የህይወት ዘመኔ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም የድረስ ምስጋናም በምን ቋንቋ ልግለጽ ቤቱሳ አንደበቴ አንተ ያረክልኝን በህይወት ዘመኔ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም የድረስ ምስጋና በምን ቋንቋ ልግለጽ ቤቱሳ አንደበቴ አንተ ያረክልኝን በህይወት ዘመኔ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም የድረስ ምስጋና ፍቅር ብዙ ነው የኔ ጌታ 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 ምሕረት ብዙ የኔ ጌታ ምሕረት ብዙ የኔ ጌታ ምሕረት ብዙ የኔ ጌታ ምሕረት ብዙ የኔ ጌታ በምን ቋንቋ ልግለጽ ቤቱሳ አንደበቴ አንተ ያረክልኝን በህይወት ዘመኔ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም የድረስ ምስጋና ሌላ ቃላት የለኝም አንተን የማከብርበት ኧረ እንደው ተመስገን በል የኔ ጌታ በሰጠኸኝ አንደበት ሌላ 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 ቃላት የለኝም አንተን የማከብርበት ኧረ እንደው ተመስገን በል የኔ ጌታ በሰጠኸኝ አንደበት በምን ቋንቋ ልግለጽ ቤቱሳ አንደበቴ አንተ ያረክልኝን በህይወት ዘመኔ ሁሉ ባንተ ላንተ ካንተ ሆኗልና አሁንም አሁንም የድረስ ምስጋና ፍቅር ብዙ ነው የኔ ጌታ ፍቅር ብዙ ነው የኔ ኢየሱስ ፍቅር ብዙ ነው የኔ ጌታ ፍቅር ብዙ ነው የኔ ጌታ ምሕረት ብዙ የኔ አለኝታ ምሕረት ብዙ የኔ አለኝታ ምሕረት ብዙ የኔ አለኝታ ምሕረት ብዙ የኔ አለኝታ ሰው መውደዱን ሲገልጽ በከንፈሩ ቃል አንተ ግን ለኔ ሞተሃል ጌታ ግን ለኔ ሞተሃል አንተ ግን ለኔ ሞተሃል ኢየሱስ ግን ለኔ ሞተሃል ሰው መውደዱን ሲገልጽ በከንፈሩ ቃል አንተ ግን ለኔ ሞተሃል
ጌታ ግን ለኔ ሞተሃል። አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኝ ከለላ ከለላዬ፣ ረዳት ሆንከኝ እኔ ስታመንኩብህ። እግዚአብሔር ተመስገን ልበል። አየው ባይኔ ስራዬን ስትሰራ፣ በዘመኔ ሆነኸኝ ከለላ ከለላዬ፣ ረዳት ሆንከኝ እኔ ስታመንኩብህ። እግዚአብሔር ተመስገን ልበል። አዋቂ ነህ አዋቂ ነህ አዋቂ ነህ ጌታ አዋቂ ነህ። ሁሉን ቻይ ነህ ሁሉን ቻይ ነህ ሁሉን ቻይ ነህ ኢየሱስ ሁሉን ቻይ ነህ። አይወዳደር ያንተ የፍቅር ቃል አይነጻጸር የመውደድ ጉዳይ ለኔ ልዩ ነህ አባት ልበል። ለኔ ልዩ ነህ ፍቅር ልበል። ለኔ ልዩ ነህ አምላክ ልበል። ለኔ ልዩ ነህ ፍቅር ልበል። ሻሎም ብሩካን፣ እንዴት ከረማችሁ? የርኅራኄ አምላክ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ምናልባት አንዳንድ ነገሮችን ለማስተካከል እንጥራለን። እንዴት ናችሁ? የድምፅ ጥራቱ ይሰማችኋል ወይ? ያለው ነገር እንዴት ነው? ትንሽ ሌት ሆነን ገብተናል። እንግዲህ በሁለት ምክንያት ነው የገባ ነው። የኔትወርክ መቆራረጥ ካለ ንገሩኝ። ሁለተኛ እንግዲህ ደግሞ ሌት ይሆን ነው። ያው እንግዲህ እንደምታውቁ ዛሬ ሪያል ማድሪድ እና ሊቨርፑል ኳስ ጨዋታ ነበራቸው። እኔ ድሮ በጣም ቀንደኛ የሊቨርፑል ደጋፊ ነበርኩኝ። እኔም አባቴም አጎቶቼም የሊቨርፑል ደጋፊ ነበርን። አሁን እንግዲህ ኳስ አይደለም ኳስ ሳይ አልነበረም። አንዳንድ የኔትወርክ ችግር ስላለ ነው። እንዴት ከረማችሁ? እስኪ ሼር አድርጉ። ሁላችሁንም ሰላም ብያለሁ። ወንድሜ ቴዎድሮስ ሰርኬ፣ ሁላችሁንም የማርያም ልጅ እንግዲህ ነገ ደግሞ ማርያም ነች አይደለ? ማርያም ነች እና ጎረቤቶች እንደዚህ ሲሉ ሰምቻለሁ። እና የማርያም ልጅ ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? የርኅራኄ አምላክ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ትውልድ ሁሉ ሰከን ብሎ ቢሰማይ መልካም ነው፣ ቢሰማይ መልካም ነው ብዬ በእግዚአብሔር ርኅራኄ ለምናችኋለሁ። እና ሰከን ብትሉ ይሄ ቡድንተኝነት እንትታችሁ ሰከን ብትሉ ለእግዚአብሔር መወገን ስለሚሻል ሁላችሁም ሰከን ብላችሁ ስሙኝ። ድምፄ እንደሚሰማ ቼክ አድርጉልኝና መልእክት ስጡኝ፣ ምልክት ስጡኝና ከዛ በኋላ ቀጥላለሁ። ድምፄ ይሰማል? ቁጭ ብዬ እየጠበቅኩ ነው ፓስተር። ኧረ ይጀመር። አዎ እንግዲህ እውነትና ውሸት ብዙ ጊዜ ይጋጠማሉ፣ ግን ምንጊዜም ቢሆን እውነት አሸናፊ ነው። እና አንዳንድ ሰዎች ስማቸው ላይ እውነት ብለው ይጽፋሉ፣ ግን ውሸት ናቸው። ስለዚህ ዛሬም ወንድማችን ቀለመወርቅ አትንፍሱ ሲያወራ ነበረ እና በዛ ዙሪያ አንዳንድ ሀሳብ ሰጣለሁ። ድምፄ ይሰማል ይሰማል እንድትሉኝ ይፈልጋለሁ። ካልሆነ ደግሞ ሌላ ሜትድ አደርጋለሁ። ድምፄ እንደሚሰማ እንድትነግሩኝ ነው አሁን ቶሎ የፈለግኩት። ቶሎ ንገሩኝ። ወደ ኳስ የሄዳችሁ ተመለሱ። እሺ እሺ። ቴንኪው ቴዲዬ፣ ቴንኪው ቴዲዬ፣ ቴዲዬ በጣም ነው የምናመሰግነው። እውነት ነው ዳንኤል በሚል ከሶስት ቀን ከሁለት ቀን በፊት ሳፖርት አድርገናል። እግዚአብሔር በነገር ሁሉ ይባርክ። ቴንኪው በጣም እናመሰግናለን። ጌታ የተባረከ ይሁን ስላስታወስከንም። ሁላችሁም ከልቤ ነው የማመሰግናችሁ። እንግዲህ በኋላ እንግዲህ ኤርሚያስ በገንዘብ ተደልሎ ነው ቀለመወርቅ በገንዘብ ተደልሎ ነው እያለ የሚያጠፋውን ስሜንም እውነቱን ለትውልድ መናገር ስላለብኝ እናገራለሁ። ሁላችሁም አሁን ሼር አድርጉልኝ። ፌስቡክ ላይ ያላችሁ በጠቅላላ ባላችሁ ፔጅ ላይ ሼር እንድታደርጉ ጠይቃለሁ። ዩቲዩብ ላይ በነገራችን ላይ እዚህ ጋር የግለሰብ ጉዳይ አይደለም። ይኸውላችሁ ወንጌል ወንጌል ነው። ሐዋርያ ቅዱስ ጳውሎስ ውሸታም ቢሆን አንከተለው። በደንብ ስሙ። ደግሞ እሱን ልንከተልም አልተጠራንም። ጌታችን የእውነት አምላክ ነው። ደቀ መዛሙርቶቹም የእውነት አምላክ ነው። ደቀ መዛሙርቶቹም የእውነት አምላክን የሚያንጸባርቁ ናቸው። ይቅርታ፣
ጌታችን የእውነት አምላክ ነው። ደቀ መዛሙርቱም የእውነትን አምላክ እና ጌታ ያዩትን፣ የሰሙትን፣ የዳሰሱትን የሚያሳዩን ናቸው። አለቀ። ስለዚህ አሁን በክርስቶስ ስም መጥተው የሚዋሹ ሰዎች ካሉ ውሸታቸውን በመግለጣችን በመጀመሪያ ማን ነው እኔና ኤርሚ እኔና ቀለመወርቅ ጋር ኢቫሉዌት ይደረግና እኔ እያንዳንዱ ምናልባት ከዚህ ልጅ ጋር ከጀመርኩ ጊዜ ጀምሮ የምናገረውን ነገር ሁሉ ሰው ሰከን ብሎ ይ ሰከን ብላችሁ እናንተ የቀለም ወርቅ ደጋፊዎች ሰከን ብላችሁ ይሁ ሰከን ብላችሁ ስሙ። ምንድን ነው ፓስተር ቢኒያም የሚናገረው? በቃ ዛሬም እንግዲህ እንደምታውቁት የዶክተር ዘበነ ባለሳሳት ዘበነን ቅንጭብጫቢ አውጥቶ መጨረሻ ለዛውም መጨረሻ ላይ ሲለቀው በጣም የሚገርም ነገር ነው ዘበነ እየተናገረ የነበረው ማለት ነው። ዶክተር ዘበነ በጣም የሚገርም ነገር እየተናገረ ነበረ። አያት ቆርጦ እነዚህ ፕሮቴስታንቶች አለ አንድ ጥቅስ ብቻ ይዘው አለ አየ አሁን ቆም ብለህ ማሰብ ያለብህ የስላሴ አማኝ መንቃት ያለብህ መድረክ አግኝቶ የሚቦተለከው ሁሉ ከእግዚአብሔር ነው ብለህ እንዳታስብ። አንዳንዱ መንፈሳዊ የሚመስል አክቲቪስት ነው፣ አጭበርባሪ። ስለዚህ ዛሬ በደንብ ለዚህ ሰውዬ ለውሸታም እንነግረዋለን። አይታችሁ ከሆነ ሰሞኑን በእያንዳንዱ ነገር በእህታችን ዘርፌ ዙሪያ አግኝቻት አራስ ስለሆነች ምናምን፣ እኔ ደግሞ እግር በእግር ነው የምከተለው። ውሸታም የታቃታለ አራስ ነች፣ አንድ ዓመት ከዘጠኝ ወር ነው ልጇ። የታቃታለ በህይወቷ የዛሬ አምስት ዓመት የደወልከውን ስልክ ነው ወይም ከሁለት ዓመት በፊት የሆነ ደውለ እሷንም ላይሆን ይችላል ያገኘው። በውሸት እንዴት ከሰው ጋር ከመዋል ከእግዚአብሔር ከመዋል ይሻላል። ስለ እግዚአብሔር ብቻ በኮንፊደንስ አውራ። ያልኖርከውን እንትን የሆነ ክብር እንዲሰማ ሰዎች ኤርሚዬ ይሁን ጓደኞች እንዳሉ ወደ ኳስ ጫወት ሄደዋል። አለቀ። ኳስ ሄደዋል። ኳስ የሪያል ማድሪድ ደጋፊዎች፣ ተሳዳቢዎች። ስለዚህ እግዚአብሔር ይርዳን። ሁላችሁንም ከልቤ ነው የማመሰግነው፣ በጣም ነው የማከብራችሁ። ደግ ንጉስ እናመሰግናለን። ጊዜውን አንተ ተቆጣጠር። በዛሬ በምንነጋገርባቸው የእውነትን ሀቆች ዙሪያ እግዚአብሔር ሆይ አንተ መልካምነት ይገለጥ። እንደዚህ አይነት ለወንጌል ዳንቅራ የሆኑ ትውልዶችን እግዚአብሔር ወደ ማስተዋል እንድታመጣለን እንጸልያለን። እግዚአብሔር ሆይ እራራለን፣ ደግፈን፣ ሁሉ ለስም ክብር ይሁን። እኔም አልጠቅም ባሪያን እርዳኝ። በአንተ የምኖር ከአንተ ጋር የምጓደድ ባሪያ አለ ወይም በዚህ እግዚአብሔር ሆይ ተጠቀምብኝ። ለውሸታሞች ግን መድኃኒት አድርገኝ ኢየሱስዬ። በዘረኝነት ነቀርሳ ለተያዙ በጥፋት እርምጃ ውስጥ ለሚራመዱ ሀገሬን ለማይጠቅሙ የወንጌል እውነትን ለሚያድፋፉ በወንድሞች መካከል ጸብን ለሚረጩ መድኃኒት አድርገኝ እግዚአብሔር ሆይ፣ መድኃኒት አድርገህ አስነሳኝ እግዚአብሔር ሆይ። አመሰግንሃለሁ በናዝሬቱ ጌታ በኢየሱስ ስም። አዎ መድኃኒት አድርገኝ እግዚአብሔር። ጌታ የተባለ ደግሞ መድኃኒት አድርጎኛል እና ዛሬ ከፍ ያለው ቱፋ ጽፎልኝ ነበር እና ዛሬ እንግዲህ እንቀርባለን ብየው ነበር። ደጋግሜ በደውል አላነሳም። ነገር ግን እቺን ነገር ሲያየው እንደው ከፌ እንግዲህ አሁን ይገባል መጨረሻ ላይ ነው የሚገባው። አሁንም እያየኝ ነው። በነገራችን ላይ የኤርሚያስን ሲሪየስ ነገሮች አነሳለሁ፣ ዛሬ ሲሪየስ ነገሮችን አነሳለሁ። በመጀመሪያ ደረጃ እዚህ ጋር እነ ቴዎድሮስም አላችሁ፣ ሌሎቻችሁም አላችሁ። በዚህ ዛሬ ባነሳው ተጠያቂዋ ኦርቶዶክስ ናት፣ ይፈርዳል፣ ያማልዳል ከሚለው ቃል አንጻርም እንደ ሃይላይት አነሳለሁ። በነገራችን ላይ ውሸታሙ ማን ነው? በግልጽ አማርኛ ማለት ነው። ማን ነው የሚዋሸው? መጨረሻ ላይ አይታችሁት ከሆነ እኔ ወጥሬ ይዤው ነበረ። ዛሬ እንግዲህ አንዳንዶቹ አብደዋል እና እሱንም ከቴዎሎጂ አንጻር እነግራችኋለሁ። ከፍዬ ዛሬ እንግዲህ ጽፎልኝ ነበር፣ እኔም ጽፌለን ነበረ እና ናይስ ፓስተር ብሎ ጻፈልኝ። ለምን አታናግረኝም ብዬ ጻፍኩኝ። የስላሴ አማኞች እንንቃ ባሉ አንተ የስላሴ አማኞች እንንቃ ባልኩ እናንተ ልትበትኑን ተነሳችሁ ብዬ ጻፍኩለት። እኔ ስለ ኢየሱስ እና ስለ ኢትዮጵያ ለደቂቃ አላፍርም። በዘረኝነት ነቀርሳ ለተነደፉ ለውሸታም መሰል ነገሮችን እቃወማለሁ። አንተንም የምቃወምን ለዚህ ነው። በሰውነት እወድሃለሁ፣ አከብርሃለሁ። ሀሳብን ግን ድብን አድርጌ እቃወማለሁ። ሀሳብ ካለህ ነፃ ሰው ነኝ ብዬ ጻፍኩለት እና ከዛ በኋላ ድብን አድርገህ ተቃወሚ እሱ ማለት ነው።
እንደ ቃሉ ማለቴ ነው እንደ እግዚአብሔር ቃል እስካለ ድረስ ድብና ርጌ እቃወማለሁ ያውም ለክርስቶስ አብጃለሁ ከቃልቻ ነፃ ወጥቻለሁ ይሄ ለከፌ እንግዲህ ከፌ ጋር የተጻጻፈን ነው እንግዲህ አንድ ቀን ወደ መረኩ መጥቶ ንሳ እንደሚገባ ተስፋ አደርጋለሁ ወንጌል ስለሆነ የህይወት ቃል ስለሆነ ነውና ሼር አድርጉልኝ በመጀመሪያ ደረጃ ኤርሚያስ በግልጽ አማርኛ ልንገራችሁ በዛ ምድር ላይ ሆኖ የሚያወራው ዛሬ እንግዲህ ስለ ኃይለ ዮሐንስም ደግሞ ማነሳው ነገር አለ ኃይለሻም ዛሬ ይነሳልና መስመር ላይ ካለም ይጠየቃልና ሰሞኑን ንሳ ያጥቶት ሆነ የንሳ የሚመስል ነገር በፌስቡክ አካውንቱ ላይ ጽፏል የእምነት አቋሙን ገልጧል ግን አሁን ኤርሚያስ የሚባል ሰው ይቆይ ኤርሚያስ አልበለው ከዚህ በኋላ ለመሰላችሁ ትክክለኛ ስሙ ቀለሞርቅ አተንፍሱ ነውና ቀለሞርቅ አተንፍሱ ማን ነው ለሚለው ነገር ከዚህ በፊት ነግሬያቸዋለሁ በነገራችን ላይ እኔ እዚህ ጋር ወደ ጋዳ ላወጣም እንጂ ወንድም ነኝ ባይ ለዛም እየደወለ ይሰድበኛል ወንድሙ ነኝ የሚል ሰው ማለት ነውና ወንድሙ ነኝ ብሎ የሚሰድበኝ ሰው አለ ደግሞ ልክ በሌላው ጎን ደግሞ ልጅ ወልዶልኛል የምትል ሴት ደግሞ አጋጥማኛለች እንግዲህ እኔ ከጌታ በፊትም ወይም እሱ ባለበት ህይወት ላይ እዛው ጠይቂው ኦንላይን ታገኙ አይደል ወይ ስታገኙ የልጅህን ፎቶ ምናምን ይያሽ ጩይ ከፈለክሽ ብያታለሁ እኔ ስለ እውነት ነው ከዚህ ሰውዬ ጋር የምንነጋገረው የተነሳባቸው እንግዲህ የኤርሚያስ ግሩፖች እብድ ነው ዛሬ የሚሆኑት ማለት ነው እና ኤርሚያስ በመጀመሪያ ደረጃ ሰዎች ጋብዣለሁ ብሎ ይናገራል አሁን ዛሬ ያነሳውንም ቃል መጣበታለሁ በነገራችን ላይ ይኸውላችሁ መጨረሻ ላይ ሲናገር ምን አለ ሜጀር እና ማይነር ጉዳይ ላይ ይኸውላችሁ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ሜጀር ነገር ላይ አንድ አይነት በነገራችን ላይ ምንም የሚለየን ነገር አለ ብለን አናምንም ማይነር ነገሮች ላይ ቀኖና ላይ አንዳንድ ልዩነቶች ሊኖሩ ይችላሉ እነሱን ደግሞ በሂደት በንግግር ምክንያቱም ከመንግስተ ሰማያት የሚያስጠሩ አይደሉም ኤርሚያስና ያ ስጦታው ነው ምናምን የሚባለው ነው ሊያጣላን ኦኬ እሺ ሊያጣላን ነው እንደዚህም ያደርገን ማለት ነው ስለዚህ ዋናው ነገሮቹ ወደፊት እንመጣለን ከፈለጋችሁ ደግሞ እኔ ከቀሲስ ሶሎሞን ጋር ከመርጌታ ጽጌ ጋር ከሌሎች ጋር ያደረኳቸው ፕሮግራሞች ወደኋላ ገብታችኋቸው ተመልከቷቸው በደንብ እንድትሰሙኝ የምፈልገው እርግጥ ነው ጸዲ ነግረሽኛል ወደ ቅዳሴ ሰዎች ይሄዳሉ ወደ ኳስ ይሄዳሉ በዚህ ሰዓት እንግዲህ ኢትዮጵያ ውስጥ ያሉ ስለዚህ ምናልባት ኤርሚያስም አሳቻ ሳጠብቀው ያስቀደሱም ሊሆን ይችላል በነገራችን ላይ ብዙ ታሪክ ማሳት እንችላለን ማለት ነው ስለ ቀለሞርቅ አተንፍሱ ማለት ነው እኔ ውሸት ስለማልበቃ በቃ ውሸት ያመኛል ይልቁኑ እንደዋል አይደለ ጎርመስ ካላችሁ በኋላ ከአርባ በኋላ ውሸት ካላመማችሁ ጤነኞች አይደላችሁም ማለት ነው እና እኔ እዚህ ቤት ውሸት በፍጹም አላስተናግድም ያመኛል ውሸት ስለዚህ ቀለሞርቅ አተንፍሱ ፈሩኝ እንትናልንም አሉኝ አለ እኔ ወንድማችሁ ደግሞ ወንድም አንድ ወንድም እናመጣውኝና ከኔ ጋር በደንብ እንትን በሐሳብ ለትውልድ ይጠቅማል ምለውን ሰው እሱንም እንደገና መምህር መስፍንም በዚህ ጉዳይ ጠይቀዋለሁ መምህር መስፍን በፍጹም እሱ አልጠየቀውም በነገራችን ላይ እሷልጠየቀውም በዚህ ጉዳይ ላይ ለዛም ሌላ ነገር ነው ሲያደርግ የነበረው ቀለሞርቅ ማለት ነው ግን እኛ ጠየቅነው አንድ ጥያቄ ይሁን አሳያችሁ ወንጌል ለወንጌላዊ እንግዲህ ስልጣኑን አንነካም ብለን ነው ለወንጌላዊ ኤርሚያስ በማንኛውም የኦርቶዶክስ ቤተክርስቲያን ለምታቀርቡ ማንኛውም ጥያቄ ምላሽ ሊሰጡ የኦርቶዶክስ ሊቃውንት ዝግጁ መሆናቸውን ይህንን በፓስተር ቢኒያም ሽታይ ኦፊሻል ቻናል በገለልተኛ አዋይ ቀርበ መዋየት ትችላለህን ተብሎ ተጠየቀ ቀለሞርቅ አሁን ከዚህ በኋላ ቀለሞርቅ እያለ ነው ስሙን የምናነሳው ማለት ነው አዎ እመጣበታለሁ አማላጅ የሚለው ቃል ማይኖር ነው ሜጀር ነው ምናምን እመጣበታለሁ እሱ ቆይ ረጋበል በደንብ ቀለሞርቅ ረጋበል ስለዚህ ቀጥሎ ቀለሞርቅ ኢሚዲየትሊ ጻፈ
በራሴው በተናገር እውነቱ ሚዲያ ካልሆነ በቀር ከዛሬ ጀምሮ በማንኛውም ፔጅ ላይ ቀርቤ አላገለግልም። ምክንያቱም ደግሞ አብዛኞቹ የራሳቸውን እንጂ የክርስቶስን አይፈልጉምና ነው። ከኔ ጋር ለመነጋገር የሚፈልግ ሰው በኔው ሚዲያ የሚያወያይ ሰው አስገብቼ መወያየት እችላለሁ። ሁሉ የራሳቸውን ይፈልጋሉ የክርስቶስ ኢየሱስን አይደለም ብሎ ጻፈ። ቀለሞርቅ እንግዲህ እየጻፈ ነው፣ አይፈልጉም ብሎ ጻፈ። ስለዚህ እኔ ዛሬ ለምሳሌ በነበረበት ጊዜ ላይቭ ነበርኩኝ። እውነተኛ ሰው ጽድቅ ያለበት ምንም የማይፈራ ሰው ከሆነ ማንም ጥያቄ ያለበት ሰው ቀርቦ መነጋገር ይችላል። በእኔ መድረክ ላይ ሀሳብ ካለው ዝም ብሎ የሚያወራ ከሆነ ማለት ነው። በቃ ና ከፈለክ ተባለ። አምላኬ እግዚአብሔር ፊቶኝ የምነግራችሁ ይህን ጥያቄ የጠየቁትን ሰው አስፈልጎ አግኝቶ ተውኛል። እንግዲህ ከራሳቸው አንደበት የሰማሁት ይህን ነገር እኔ አልዋሽ እንደሆነ ተውኛል። መሪጌታ ጽጌ ስጦታውም ሌሎቹ በአደባባይ ከእሱ ጋር መሟገት ይፈልጋሉ። ግን ምንድን ነው እቺ ማካበጃ ነች። ፈሩኝ እንዲያሉኝ በቃ። ለምንስ እናንተ ክርስቲያኖች ከሆናችሁ እውነት የክርስቶስ ተከታይ ከሆናችሁ የዚህ ልጁ ሸት ዝም ብሎ ሲቦተለክባችሁ ኢየሱስ ጌታ ነው እያላችሁ ለምን ዝም ብላችሁ ትኖራላችሁ? እኔ ነገርኳችሁ፣ ፓስተር አይደለም አልተሾመም በተለያየ ነገር ሲለኝ እኔ ሰነዴን አወጣሁኝ። እሱና ግብረ አበሮቹ እንደዛ ሲሉ ይሄው ሰነዶቼ ብዬ ተናገርኩኝ። ተው አልኩት። አማላጅ ላከብኝ። አምላኬ እግዚአብሔር ፍቶኝ የምነግራችሁ የለጠፈብኝን ያወርድልኛል። እኔ የለጠፍኩበትን ላወርድለት አይደለም እሱ አማላጅ የሚልክብኝ። ኦርቶዶክስን ይቅርታ ጠየቅ፣ እኔንም ላወራው የውሸት ወሬ ያለ ኢንፎርሜሽን ለምታወራው ወሬ ይቅርታ ጠይቅ። ይህም በአደባባይ ጠይቅ፣ በእነዚህ በግብረ አበሮች ፊት ጠይቅ። ያለበለዚያ ግን ማን ስለሆንክ ነው ቪዲዮም አውርድልን? አንተም አውርድ፣ እኔም ላውርድ። ለምንድን አውርድ ነው? ለምንድን ነው ማውርድ? ተውት። የማደርገው ነገር የለም። እኔ ለደቂቃም አይሞቀኝም አይበርደኝም። እግዚአብሔር ጠላትን ሲዋጋለ፣ ስጋ ለባሽን ሲመታለ፣ ሲቀጣለ፣ ሲመክርለ ከዚህ ልጅ ጋር እውነት ነው እያሟገተኛለሁ። 1% ስለ ኤርሚያስ ስለ ቀለሞርቅ ሳነሳ 1% ዋሽቼ ከሆነ የዚህ ቃል ባለቤት ያየኛል፣ የማመልከው ኢየሱስ ያየኛል። 1% ለምንድን ነው የምዋሸው? ስለዚህ ሲናገረን እኔና ቸሬ ዝም ቢለው እኔ ምክንያቴን ይዤ ወጣሁ። አንድ በሉ ተቀጠለ። እንደገና በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሀሳብ አመጣ። አሁንም መጣውኝና ተናገርኩት። በኔታ በምናም ብራም ዙሪያ ሲናገር ተናገርኩት። እሱ አይደል እንደሚያባላል። አንድ ቀን እኮ የብርሃን አምላክ እኮ ይመጣል። የኔታ ነዛው ነው ሲሳደብ የነበረው እሱ አይደል እንዴ? እነ ምህረታብና የኔታ እንዲህ አብረው ነው የሚሰሩት፣ የማይተዋወቁ ሰዎች። ስለዚህ ኦልሬዲ ለዛም መልስ መስጠት ነበረብኝ። ለምን? ምህረታብና የኔታዎች ቁጭ ብለው ሳይቀጥተው ስለማቅ ይህን እውነት። ይህን ደግሞ በግልጽ የምነግራችሁ በዮናታ አክሊሉ በዳዊት ሞላልኝ በተሰራው ያ እንዲህ የሚያንጨለጭል ቁልፍ ይዞ እንዲህ ዮናታ ሸወደኝ ያለው እኔ ነኝ። ዮናታና የኔታን ያነጋገርኩት ያስታረኩት ዴቡንና ዳዊት ሞላልኝና የኔታን ያነጋገርኩት ያስታረኩት እሱ አይደል። እሱ አይደለም ቀለሞርቅ አይደለም ይሄን ያደረገው። ሼር አድርጉልኝ። አያችሁ፣ እሱ ኦርቶዶክስን ለመስደብ ሼር አድርጉልኝ ይላችኋል አይደለ? እኔ ለጽድቅ እውነት ሼር አድርጉልኝ ይላችኋል።
1% አልዋሽም አልኳችሁ። ጌታ ምስክሬ ነው። ለምን ዋሹ? ስለዚህ መልሰጠሁት። ተቀጠለ። በቅርብ ቀን ደግሞ ሌላ ሌላውን ልተውና ዓለምን አሴምብልስ ኦፍ ጋድ ቸርች የኔ ቸርች የምትባል ካሴቱን ደብቃ ቆልፋበት 12 ብር ሰጡት። እንዲህ አደረጉት። እውነተኛ ሰነዱን ይዤ መጣሁላችሁ። ውሸታም ነው የሰውዬ። የእኛ ቸርች የወንጌል ስርጭት መሪ አይደለም። መሪዎች እኒ ናቸው። ውሸታም ነው። ንስሐ ይግባ። ምን ችግር አለ? እስከ ዛሬ በአንድም በሌላ በዋሻዋቸው ነገሮች ማሩኝ ብሎ ቢናገር ምን ችግር አለ? በቃ መድረኩ ሞቆይ ነው። አንዳንድ ይውላችሁ እናንተ ክርስቶስ እናውቃለን የምትሉ ኦርቶዶክሶች ክርስቶስን አያውቁም የምትሉ እናንተ በቡድን ቁማር ውስጥ ያላችሁ የፍጥረት ጌታን የኔ ነው ብላችሁ ሌላውን የምታንጓጠጡ በላንቲካ ቁኝት ውስጥ እንደፈለጋችሁ የምትናገሩ ኤርሚያስ ቸርች ውስጥ ቀለመወርቅ ቸርች ውስጥ የሰበከው ስብከትና እዚህ ዩቲዩብ ላይ የሚናገረውን ነገር ማነጻጸር። አንድ ሲሳደብ ሰምታችሁታል? እዛ ላይ አይሳደብም፣ አቅም የለውም። እዛ ፍሬሽ ነው፣ መድረክ አያቅም። ኤርሚያስ ቀለመወርቅ እቺ ስድቧን ነው የሚያውቃት። እሱንም እድሜ ለእኔ ይበል በር አስከፈትኩለት እዛ እንዲያገለግል። ቅድም አብራችሁ ስትሳደቡ የነበራችሁ አሁን ትገባላችሁ በደንብ። እኔ የምናገረው እውነት ነው። ለዚህ ለሚያባላን ለስላሴ ቤተ እምነቶች ዳንቅር አልሆነ። ጥያቄ ስል ጥያቄ ታቀበለኛለ ኤንኪው። ከዛ በተረፈ እነግርሃለሁ በደንብ ማለት ነው። ቴዎሎጂን ጠንቅቄ በቻልኳት አቅም ማቃት በቻልኳት አቅም የመጽሐፍ ቅዱስ አፈታት ላይ ዝም ብለ ቀለም ወርቅ በሚነዳ አንድ ጥቅስ ዝም ብለ አትነዳ። ጠንቅቄ ነግርሃለሁ በኋላ። አሁን ቅድም አብረ ስታሞቅ እናንተ ተረት በተረት ተረትማ እናንተና ቀረሙ ራይን ያለውና አሁን በደንብ ጠጣት። ቁጭ ብለህ ጠጣ። ለዛው ምን እንደው አንተም ወይዳ አላደርግህም። እኔም ያው እንዳልኩ በኔትወርክ ላይ ስላለው በኔትወርክ አልጨክንም እና
እውነትን ጠጣ ኦርቶዶክስ ተረት ተረት ይያልከ አንተ ተረት ተረት የምታወራው የላምበረት አለልህም ያ ሌባ ብዬ ነው በገድ መነግራ ስለዚህ ይሄ ሰው የከተለና አሴምብሊ ላይ መጣ ቀለሞርቅ እዛ አገልጋይ ነኝ ያለ ለዛውም አሁን እረረበሉ ከንፈሩ ቆስሎ ወገኖች አዋጥተው የሚያሳክሙት ከዛ በኋላ ሲረዱት የነበሩ ምንም የሙሉ ጊዜ አገልጋይ ያልነበረ መጨረሻ ከተወሰነ ጊዜ በኋላ አንገቱ ላይ ክር አስሮ ኦርቶዶክስ ሆኖ መጣ። ይሰማል አይደለ ድምጼ? እንኪው ይሰማል ድምጼ? አንተው እንደውን ካቃኝ ነው። ስለዚህ አገልጋይ ያልነበረ ከዛ በኋላ ሌላ ላይፉን ትቶ በፌክ ስም ቀይሮ ቀለሞርቅ አተንፍሱን ቀይሮ ኤርሚያስ ምናምን ነገር ብሎ እንትን ገስቶ ይሰማል አይደለም ዘይ ይሰማል ወሩ እዚ የሚሰማ በደንብ እንዲሰሙን ቀለሞርቅ ይሰማል ብቻ ብሎ ከተሰማ ከዛ ስም ቀይሮ ቀለሞርቅ አተንፍሱን ኤርሚያስ ምናምን ብሎ በሞተ ሰው ፋይል ተደራይቶ ከሀገር ወጣ። አሴምብሊ ላይ እሱ የሙሉ ጊዜ አገልጋይ አይደለም ውሸቱን ነው መሪ ነኝ ምናምን ሲላችሁ ውሸቱን ነው። እንግዲህ አራት ዓመት ሙሉ ሲዋሽ እዚህ ስለገባባችሁ ስለተጠቀጠቀ ኢየሱስ ደም የሱ ጥፋት የሱ እንብድና ስለተጠፈ ስለ እንትን ስላደረ አንዳንዶቻችሁ በሌላ ነገር ስላላችሁ ከሱ ጋር በድፍረት ነው የምናገረው። ዛሬም ሲያነሳ ነበረ ምን አገባኝ ትዳሩ ቢታመስ ምን አገባኝ ትዳሩ ቢታመስ ሲል ነበረ። አዋ እንዲህ ነው አንተም ተፈርሰው እኛ እንጠግናለን አንተም እንግድ ብሎ ስለማፍረስና ስለመጠገን ይፍረስ ላንተ ቤተሰብ ልጆች ይበተኑ ላንተ ምንም አይደለም አመለ ነው መበተን። ለምን ተዋሻለ ብዬ ሰው የጠየቁት ስለዚህ ኦርቶዶክስን ደግሞ በቅጡ እናስተምር አታቅም ከቅዳሴ ያለፈ እኮ ቀድም እኮ ነገርኳችሁ ቀድም እኮ በግልጽ ነገርኳችሁ ሼር አድርጉልኝ ያው ወጥቼ ስገባ ነው ፌስቡክ ላይ የሚያላችሁ እንግዲህ አይ ዶንት ኖ እንግዲህ ራውተር ባስተካከል አንዳንድ ነገሮች ባስተካከል ስለገንዘብም ቀድም የሚያነሳው ነገር አለ። እኔ ቢኒያምን በገንዘብ ለደቂቃ አታማኝ የናንተ ቁማር ምናልባት ካንዳን ህዝብ ጋር አጋይቶኛል ማለት ሰው እንዳይረዳኝ አርጎ ዛሬም በአደባባይ እናገራለሁ በነገራችን ላይ ያንተና የግብራ አብሮች ቁማር በገንዘብ ለደቂቃ አታማኝም እኔ አታነሳኝም ለማይክሮ ሰከንድ። ስለዚህ ውሸታምን ስለ ዓለም ስለ ወንጌላዊ ዓለም ነው ጀምበሩ ያወራ ውሸት ነው በዬ ወውነት ወላ መጣ መልሰ አታነሳት የሚያችን የምታወሻት ነገር ባይገርም መልሰ አታወሽ አታነሳት ቴንክ ዩ አዲስዬ በጣም ነው ማመሰግነው አዲስዬ ከልቤ ነው ማከብር ከልቤ ነው ወደ ራውተሩን ይዘልኝ እንደምመጣ ተስፋ አደርጋለሁ ቴንክ ዩ አባቴ ቴንክ ዩ አዲስ ቦጋለን ቴንክ ዩ በሉልኝ በእውነት ነው መነግራችሁ እግዚአብሔር ይባርክ በብዙ አብሮኝ የሚቆም ወንድም ነው ቴንክ ዩ በሉት እና ቴንክ ዩ። ስለዚህ በግልጽ አማርኛ ስለ ቀለሞርቅ አነሳ እንጋሹ በሸት ጋር አስፋው መለሰ ጋር ያዩት ሁሉ አዝኗል። ስለ ቀለሞርቅ ባነሳው ነገር ስለ ወንጌላዊ ዓለም ነው ጀምበሩ ባነሳው በአሴምብሊ ከነ ቪዲዮ አመጣውና አሳየዋችሁ ይሄው ቪዲዮዎቹ እኙ የተላለፉት አሴምብሊ ላይ የነበረው እኛ አሴምብሊ ላይ ይሄ ሰው ያልጎዳ ነው አልበደል ነው ምንም ያደረግነው ነገር የለም ማንን ኤርሚያስና ኤርሚያስማ በዛ ጊዜ ቆስሎ አፉ ቤተክርስቲያን ሳትሆን የሆኑ ግሩፖች ያሳከሙት ነበር የታ አሴምብሊ አገልጋይ ነበር ደንነት ክትትል ምናምን ተምሮ ሊሆን ይችላል ከዛ በኋላ ወንጌል ስርጭት ወጥቶ ሊሆን ይችላል ከዛ በኋላ ከተወሰነ ጊዜ በኋላ ክራስሮ ነው የመጣው። እግዚአብሔር ፍጥ እንደውኛ ክራስረ ብትኖር አሁን ባለቤትም አንዳንድ ጊዜ ክራስራ ያታለ ዲህ ነውር እኮ ነው
ነውር ነው። ለምን ተዋሻለህ ነው የኔ ጉዳይ። ቹ ቀለም ወርቅን ለምን ተዋሻለህ ብትሉት ከዛ መልሰጠው እነጋሹ ብሸት ሌላ ሌላ ነገሮች አመጣው። ዞሯ ላይ ያትሚያችን ጥያቄ ስለ እኔ ሰነድ አለኛ ለማወራው ነገር ምክንያት አለኛ። አሁን በኦርቶዶክስ ቤተክርስቲያን ባስተምሮ ሲመጣ አንድም እንዲህ ብዬ እመጣበታለሁ። የለማ ኔፕ ስለቀደስክ የኦርቶዶክስ ወንድሞቻችን እኮ በዘመናቸው ዛሬ ቅዳሜ አይደለ ለእሁድ ይኸውልህ ቤተክርስቲያን ውስጥ ያስቀድሳሉ። ግዕዝ የቤተክርስቲያኒቷ ስርዓት ነው። ስለዚህ ግዕዝ የሆነ ቅዳሴ የግዕዝ ቅዳሴ ስለቻልክ አንተ ኦርቶዶክስ አይደለህም፣ ወይም የኦርቶዶክስ ሊቅ ተማሪ ዲያቆን አይደለህም። አየህ፣ ማወቅ ያለብህ በትክክለኛው ቀኖናና ዶግማዋና ትውፊቷን ነው ማንሳት ያለብህ። እኔ አሁን ይኸውልህ የሰው ቤት አላነሳም ብዬ ነው እንጂ ፎቶ ከነ አንገቷ ላይ እስካለው ክር ድረስ ላሳይ ይችላሉ። ውሸት አልናገርም። ስሜን እንዴት ቀይረ እንዴት አየ። አንዳንድ ጊዜ ባትነካ ይሻላል። በቃ ለምን ይዋሻል? በቃ እውነት ተናግሮ ዝም ብሎ መኖር አይቻልም? ኦርቶዶክስ ካልተሰደበች እናንተ ገንዘብ አታገኙ። ተቀጠለ። አሁንም ሲቀጥል ስለ ዘርፌ አነሳ። ስሙ እግዚአብሔር ፊቶኝ የምነግራችሁ ዘርፌን አያውቃትም። እሱ ምናልባት የዛሬ 5 ዓመት ሊሆን ይችላል ዘርፌን የሚያውቅ። እች ልጅ ይሄ ታድሶ ምናምን የሚባል ውስጥም አልነበረችም። ከነዛ ልጆች ጋር ጥቂት ታየች። ኦልሬዲ አይታችሁ ከሆነ በጋሻውም ያ አንድ ደግሞ አሜሪካ ሀገር ያለ እብድ አለ። የእሱንም በደንብ እያጠናሁኝ ነው፣ በደንብ እያነጠናው ነው። ወንጌል ስበክ ከወጣ በቃ ከወጣ ስለ ወንጌል አውራ። እኔ አሁን እናንተን የምሞግታችሁ በወንጌል ስበክ ስለምታጭበረቡ ነው። ማንን እየሰደባችሁ? ኦርቶዶክስን እየሰደባችሁ። ኦርቶዶክስን ካልሰደባችሁ እነንትናዬ አይሰጧችሁ። የተናገራችሁትን ውሸት ደግሞ በአደባባይ ማምጣቴ ኃጢአት አይባልም። እናንተ በአደባባይ ተሳደቡ አይደል እንዴ? ስለዚህ ደውዬ አላነሳችም። አራስ ስለሆነች ይሄ የሚጠጣ ቡችላ ውሻ ወደ ትፋቱ ስለሚመለስ ነው የምነግርህ። ወደ ዓለም ቅራቅንቦ ስለተመለስ ቡችሎች ምን ለዛ ነው አብረው ያሉትን። ውሸት አይደለም፣ መጽሐፍ ቅዱሳዊ እውነት ነው የምናገረው። ያው እንዳልኩት ቴዎሎጂ ትንሽ ቀምሻለሁ። ያቺ ሴት እዛ ትልህም ውሾች እንኳን ከፍርፋሪያቸው ከጌቶቻቸው የተረፈውን ምናምን ስለሚሉ ማለት ነው። ቤተ እምነትን መሳደብ የውሻነት ባህሪ ነው። ተቋምን ሳያውቁ ተቋምን ማንጓጠጥ የውሻነት ባህሪ ነው። ልጆ ቡችሎች ናቸው እነዚህ አሁን የሚከተሉ። ግን ይህን ሁሉ ስናገር ፓስተር ቢኒያም የሚናገረው እውነት ነው ውሸት ነው ብለው አንድ ቀን ኢቫሉዌት አድርገውኛል። ለምን መሰላችሁ? አምላካቸው ነዋ። ለአንዳንዶች ከዚህ በፊት ተናግሬ ያለው በድፍረት ነው የምናገረው። ይሄ ስፕሪቹዋል ሀዝባንድ የሚባል አለ በመናፍስት አለ በናይሮቢ እንዳልኳችሁ፣ ይሄ ሰውዬ ያልሄደበት ቸርች የለም። ስፕሪቹዋል ሀዝባንድ የሚባለው ኤርሚያስ በሌሊት መጥተ ገላዬን ስታጥበኝ አየው። ማና አንተ ገላዋን የምታጥባት? ማነ? ስለዚህ ዘርፌን መጣና ልታስቀጠቅጣት ሞከርክ። የት ታውቃታለህ? አታውቃትም።
እቺ ልጅ በቃ መዝሙር በቃ ባሏ ደወለ ትክክለኛ ታሪኩን ነገረኝ። በቃ እኔ ለምሳሌ ለወንድሜ የነገርኩት ለመኳንንት እኔ በዚህ በካሴት ንግድ አላምንም። በቃ በወንጌል አማኙ ዘንድ እንዲህ አይነት ንግድና ቁማር ስላለ እንዲህ አይነት ነገር አያስደስተኝም፣ አልቀበልም። የሚሸጥ መዝሙር የለም ማለት ይሄ አጫርቶ ምናምን። ስለዚህ እቺ ልጅ ኦልሬዲ ዝማሬዋን ልታስተዋውቅ ነው። ተነሳካ ዘርፌ ጓደኛዬ፣ አንተ ምን ጓደኛ ያልሆናለ እንዴ? ነገ ጠቅላይ ሚኒስትር አብይም ጓደኛዬ ነው ምናምን ትለናለ፣ ነገ እንትናም ጓደኛዬ ነች ትለናለ። ምንም አትለን ነገር አለ። ለምን ይዋሻል? አየ የእግዚአብሔር መንግስት እውነት ነው የማገለግለው። ይሄ የግያዝ መንፈስ ነው አንተ ላይ ያለው ነው ማለት የግያዝ መንፈስ፣ የኢንፎርሜሽን መንፈስ። ሰይፍ ውጭ አድርገን እናስተምር አለ። እቺ ልጅ ግን በአግባቡ ተነጋግረን ነገሯን ተና ቃለ መካፈል፣ አምልኮ፣ መጨረሻ 200 ብር ካሴት መሸጥ፣ በቃ ይሄ ነው ተበድ በብዙ እዳ ይሄን ነገር እንደሰሩት ሰምቻለሁ። ስለዚህ በዚህ በተፈጠረው ነገር የሙሉ ወንጌል ሰዎችን እኔ ነኝ ያናገርኳቸው፣ አንተ አይደለም። የአንተ ጓደኛ ጋሻ አጃግሬ የምታውለበልብለ ፓስተር ጻድቁ ለምን አልፈቀደላቸው? አትችሉም። ሰው መርዳት ባህላችሁ አይደለም። ነገርኩ። ይህን ነገር ባላምንበትም የልጅቷን ታሪክ ሳስብ ልክ እንደ ሊልዬ ሊሊ ምንድን ያደረገችው የዛሬ 11 ዓመት ምናምን አካባቢ አንድ መዝሙሯን ስታስመርቅ ማለት ለጌታ ያው ስትሰጥ በትዝ ካላችሁ በባይብል አርሚ የነበረው ነገር ምንድነው? ቃል ተሰበከ። እነጋሽ ገዛይ ሙሴ፣ ዶክተር ወዳጀነ ስለ ዝማሬዎቿ ተናገሩ። ተመለከ እግዚአብሔር። ካሴት ተሸጠ። በኖር ጨረታ የለ ምናምን ልክ የመንገድ ነው። ከዛ ለሊሊ ውጭ ሀገር ስለምትኖር ነው የፍቅር ስጦታ ፕሌጅ ተዘጋጅቶ፣ ለምሳሌ ፕሌጅ ተዘጋጅቶ ለዘርፌ በቤት ኪራይ ልትኖር ትችላለች፣ በተለያየ ነገር ልትሆን ትችላለች። ስለዚህ በዚህ እውነት ውስጥ ስላለች ፍራንክስ ወገኖች ቢረዷት የፍቅር ስጦታ እኔ አልቃወምም። ሽያጭ ጨረታ 200 ብር ነው ካሴቱ የሚሸጠው። ጨረታ ምናምን ካለ ግን ነፍሴ። ከዛ በተረፈ ፕሌጅ አዘጋጅተው የፍቅር ስጦታ ዘርፌን መደገፍ የምትፈልጉ ደግፉ። በቃ የሚፈልግ የሚወድ ሰው 500ም 1000 ብርም 10000 ብርም 1,000,000 ብርም ይስጣል። ነገ በብድር ሌላ ካሴት እንዳታወጣ ማለት ነው፣ በቅንነት ካሰብን ማለት ነው። ያለበለዚያ ግን ንግድ ለም በሷ ሀሳብ አይደለም፣ ሌሎች ወገኖች ናቸው እንዲናደርግ ብለው እንትን ያሉት ማለት ነው። ስለዚህ ግን ተረድተናል። ይህን ተረድተናል። አንተ ግን ዘርፌን አውቃታለሁ ምናምን ብለህ ደሰኮርክ። የማታውቃትን ሴት ሁለቴ በስልክ ልታገኛት፣ አንዴ የዛሬ 5 ዓመት አሜሪካ ልታገኝ ምናምን። ዛሬ አንተ እውነተኛ ሰው ሆንክ፣ ነገ ነው ንጋ የእህታችን የመዝሙር ፕሮግራም ለምን አላነሳኸውም? ዛሬ አፌን ለማ ሚስጥሩ ተገለጠ። ውሸታም እኔ አልወድም። ቸርቼ ብትጠይቅ እኔ ውሸታምና ሌባ አልወድም። ሌላ በዘረኝነት ነቀርሳ የተነደፈ አልወድም። የወንበር ጥማት ያለበት አልወድም። ስለዚህ እግር በእግር ተከተልኩ። አንተ ምናልባት አንድ እርምጃ ተራመድክ፣ ስለ እኔ ውሸት ሰራ፣ እውነቱን አጋለጥ። ይሄ ልጅ የሚያደርገው ነገር እውነት ነው ውሸት ነው ብዬ ማጥናት ጀመርኩ። ስለዚህ ያለ ምክንያት አልሞግትህም ማለት ነው። ተከታዮችህም ያለ ምክንያት አዎ ገቡ ተከታዮችህ። ገቡ ዘረኞች። ስለዚህ ያለ ምክንያት አልሞግትህም። ለደቂቃ ቀለም ወርቅ አተንፍሱ ሳነሳ አላፍረው።
ከዛ ምን አለ ዛሬ እንኳን እዚ አብራችሁ ቁጭ ብላችሁ እኔ በፍጹም 60 ሺህ ተከታይ አለኝ ሰብስክራይብ ያደረገኝ አው ቀልድባቸው እነዚህ የፈዘዙ ዲያስፖራና የአረብ ሀገር ህቶቻችን ቀልድባቸው እኔ በፍጹም ገንዘብ ዩቲዩብ አይሰጠኝም ይኸውልህ ዛሬ ለምሳሌ 4000 ሰው ያንተ ፕሮግራም ተመልክቶ ሊሆን ይችላል ሲነጋ የምታገኘው ገንዘብ ቴንክ ዩ ፍቅዬ እግዚአብሔር ይባርክ ሲነጋ የምታገኘው ገንዘብ ዩቲዩበሮች መናገር ይችላሉ ላይቭ አገልግለ በቀን ውስጥ 4000 ሰው 10000 ሰው ቢያይ $3 $5 የምታገኘው አያዋጣም አየ እኔም ላይቫውን ሳገለግል ብዘጋው በቃ ባንተ ቁማር ብመጣ ያዋጣኛል ግን ለዘላለም አላገልግል ያልገባኝን እየደሰኩርኩ ያልገባኝን ወንጌል ያልገባ የማላቃትን ኦርቶዶክስን እየሰበኩኝ የማገለግለው ወንጌል ለዘላለም ይቅርብኝ ለዘላለም ይቅርብኝ ስለዚህ አንተ ምን አደረክ እኔ ገንዘብ አልሰበስብም አልክ ዛሬ ግን እዛው ጋር አገልግሎት የምደገፍ ለምትፈልጉ እንደሌሎቹ አይደለሁም እኔ እርዱኝ ከዛ ኮምፒውተሩን ስለገዛችሁልኝ ወ አንተ እዛ ሀገር ላይ ሆነ ኮምፒውተር ከሰው ታስገዛለህ እኛኮ ስልክኮ መግዛት አንችልም እዚህ ሀገር ላይ ያው አንዳንድ ሰው ከውጭ ሲመጣ እንዲያሮጌውን ይሰጣናል እዛ ግን ታገኛላችሁ ስልክ ራሱ በዱቤ እየቀየራችሁ ነው አንዳንተ የዘቀጠ ንዋይ ወዳድ አገልጋይ አለ ኮምፒውተር የሚለምን እዛ ምድር ላይ እኔ አንዳንተ አይነት ሀገር ላይ ሆኜ በፍጹም አለምን እዚህም ስናገር እርዱኝ ስል 142000 ብር ግድም እዳ አለብኝ አንዳንዶች ጊፍት ደግሞ የሰጡኝ ሰዎች ያው አሁን እንግዲህ አንዳንዶች ግራጋ ብቻቸው አይደለ እኔ ስላሴ አማኝ ነኝ ይሄን ገንዘብ ለመመለስ ነው ገንዘብ የምጠይቀው ነውርስ አይደለ አሁን እሺ በሰከነ አማርኛ ነው የምናገረው ሁላችሁም ስሙኝ ቀለሞርክ ዩቲዩበሮች ናችሁ የፈለገ 60 ሺህ ተከታዮች ቢኖሩ አንተ በወር ውስጥ ዩቲዩብ ሞኔታይዝ አርጎ ቢከፍል $500 በላይ የምታገኝ ከሆነ $1000 በላይ የምታገኝ ከሆነ እኔ እቀጣለሁ ውሸት ነው ስለዚህ ሞኔታይዝ አላ ብታረገው አያዋጣህም ስለዚህ ምንድነው ፓርትነሮች አሉ አንተ ደፋር ካረብ ሀገር ሴቶች እኮ ገንዘብ የምትቀበል ፓርትነሮች አሉ ከ300 ያላነሱ ገንዘብ የሚረዱ ሰዎች አሉ ኦርቶዶክስ ደብልኝ ይላሉ ማለት ነው መንፈስ ቅዱስ ፍቶኝ ነው ማለት ነው ለዛም በጨከና ማርኛ ልንገር መንፈስ ቅዱስ ፍቶኝ ምነገር አንተን የሚረዱ ሰዎች የሆነ ጊዜ ለኔ ሁለት ሰዎች $100 ልከውልኛል አንዱ $100 አንዱ $100 በጣም የሚገርመኝ ነገር የመጀመሪያ ጊዜ ገንዘብ ልላክል ስትለኝ ያቺ ሴት አሁንም ስለምሰማኝ ነው አልፈልግም ነው ያልኳት አልፈልግም ነው ያልኳት መጨረሻ በሌላኛ ቀን ደወለችልኝ እግዚአብሔር መንፈስ ቅዱስ ፍቶኝ ምነው ምናገር ገንዘብ ልክ ያለው ተቀበላለች ቁጥሩን ያዝ ጋለ በለዛ እንዲ ስማን ሁሉ ማሳት ይችላል $100 ላከችልኝ ያንተ ዶነር ማለት ነው
በነገራችን ውጭ ሀገር ያሉ እኮ በደንብ ያቋል። አሁን እንደው ተቀብላቸው አልቀበላችሁም ስትላቸው ራሱ እኔ ገንዘብ አልነካም ምናምን ስትል ያፍራሉ። ስንት ገሽለጠ ስንት ያንተና የቤተሰብን የባለቤትን ቤተሰቦች ህይወትና ትዳር አደራይተህበት የዩቲዩብ ገንዘብን በየት ታገኛለህ? ከታክሲ ንግድ ውጪ፣ ከታክሲ ውርነት ውጪ ይህን ሁሉ ሸክለህባቸው እነዚህ ለአራት ዓመት ምናምን እኔ ገና እኮ ላይቭ እኮ ወር እኮ አይሞላኝም ከጀመርኩ በሚሊየን ህዝብ ጋር ደርሻለሁ ምናምን ትለናለ። አራት ዓመት ለፍልፋል። እኔም እኮ በአንድ ኦልሞስት በስምንት ወር እና በዘጠኝ ወር ውስጥ እኮ 1 ሚሊየን ህዝብ አይቶኛል። ክብር ለኢየሱስ ይሁን። ያየኝ ግን ለሙስና ለገንዘብ ልመና ማንም እንዲያየኝ አልፈልግም። ለዛውም እናት ቤተክርስቲያን ሰድቤ ከኔ በላይ የሚቆረቆርላት የለም ምናምን ምናምን ትላለህ። ድንቄም ወደኋላ መለስ ብለህ ፕሮግራሞችን ያቸው እኔ መጣውላ እኔ ዝም ብዬ እንደነንትና ሲቀጠቀጡ ዝም ብዬ አንገቴን መደፋ አገልጋይ አይደለሁ። መብቴንማ ግዴታዬንማ። ስለዚህ በግልጽ አማርኛ ከማንም ዩቲዩበር በምድር ላይ ካለ ምናልባት ከአንዳንዶች ላትበልጥ ትችላለህ፣ በእርግጠኝነት በሰባኪ ደረጃ ሰባኪነን በሚሉ ደረጃ በሌሎች ደረጃ ምናልባት ነው የምጠራጠረው። ይሄ አቤል የወይኗ ልጅ ምናምን ምናምንን ላች በልጠው ትችላለ። ሌሎች እኮ በደንብ ነው የምትበልጣቸው። በጣም ብዙ ገንዘብ ነው የምታገኙ። በቃ ብላው ስራ ነው። ግን ለዩቲዩብ ቁማር ብለ ሌላውን አትሳደ። እኔ ዛሬ ዩቲዩብ ምናልባት 12 ዶላር ነው ይቆጠረልኝ። ምክንያቱም የረዱኝ 10 ዶላር ያስገባልኝም ሰው ስለነበረ ዩቲዩብ 7 ዶላሮች ዶምና 3 ዶላሮች በግልጽ ነው የምናገረው። እኔ ይሄው የመብራት ዕዳ 27 ሺህ ብር አለብን። ሌላ የኮምፒውተር ዕዳም 50 ሺህ ብር አለብን። ከሰው ወስደን የከፈልነው የጠረጴዛ ምናምን ዕዳ አለብን። ያ ያል እኮ እግዚአብሔር እኛ አንዋሽም። እንዳንተ ፈረንጅ ሀገር ቁጭ ብዬ ኮምፒውተር ግዙልኝ ግን ብዬ አለምንም። በእውነትም ነገር ማለት ነው ውርደት ነው። በቀስ እያልክ የምከፍልበትን ኮምፒውተር በአመት በሁለት ዓመት አየ ስላፈዘስካቸው ግን ትቀበላቸዋለህ። ከዳንሳ አንተ አትለይም፣ በነገራችን ላይ ከጭሮ አትለይም። በነገራችን ላይ በግልጽ ልንገርህ፣ አንተ ሞደርን ለየት ያልክ ነህ፣ ለየት ያልክ ነህ። ስለዚህ ላነሳው ነው መልስ የምሰጠው። አንተ ሞኒታይዝ ብታደርገው በእርግጠኝነት የምነግርህ ማለት ነው 500 ዶላር 1000 ዶላር ነው ብር የምታገኘው። ከዛ እዚህ ሱፐር ቻት ምናምን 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 ደግሞ ታገኛለህ፣ ትለቃቅማለህ። ከዚህ ውጭ ግን ሞኒታይዝ አላደረግኩም፣ እጄ ንጹህ ነው፣ እጄ ንጹህ ነው። ከስር አንተም ያ ስጦታው ነው ምናምን የሚባለው ታስኬዳላችሁ። ይኸው እኔም ዛሬ አቋርጨው ነበር። ለምንድን ነው የሚረዳኝ ሰው ካለ እየጠየቁኝ ስለነበር ይኸው ለቅቄዋለሁ፣ ላኩልኝ ብዬ አሁን ኤንኬ ማለት የእሱ ልጅ ነው። በነገራችን ላይ ወንድሙ ነው። እነሱ ናቸው በግልጽ መነግራችሁ ማለት ነው። እኔ ማንም ፈርቼ ከአዳማ ነኝ እገልሃለሁ ምናምን። ኧረ ተው ተው፣ የኤርሚያስ ፍርድብ ተው ጣው አንተ ዝም ብሎ እዚህ ኦርቶዶክስ ተሰርባ የምታገኙትን ገንዘብ ኑሩበት፣ እርሻ ኮምባይነር ምናምን ገዝታችሁ ረሱበት፣ አረፋችሁ ብሉበት። እኔ ደግሞ አለው። እሺ ዛሬ ሲ ስላነሳው ሀሳብ ምንድን ነው? አሁን ያማልዳል ይፈርዳል የሚል ቃል ምንድን ነው በመጽሐፍ ቅዱስ እይታ? ከዚህ በፊት እንግዲህ በዚህ ጉዳይ ላይ በጣም ተነጋግረናል። ኦርቶዶክስ ወንድም እህቶች ጋር ተነጋግረናል። በመጀመሪያ ደረጃ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኔ አሁን ያማልዳል ደግሞ እንደ ወንጌል አማኝ የምናምነው ማለት ነው መጥቶ ይፈርዳል ብለን እናስተምራለን። በደንብ ስሙኝ፣ በአጭሩ ነው መልስ የምሰጠው።
ምናልባት ቴዲዬ ካለ ሮሜ ምዕራፍ 8 ቁጥር 27 አውጣልኝ። ሌላም ሰው ካላችሁ ሮሜ ምዕራፍ 8 ቁጥር 27 አሁን ይውላችሁ። እንዲህ አይነት አሻሚ ጥቅሶች፣ አሻሚ ሐሳቦች ግን ሜጀር ያሉን እውነቴን ነው መነግራችሁ ማለት ነው። በደንብ ስሙኝ። ዋናማ ይባሉ ነገሮች ያመጣና በዚህ የአንዳንድ ሰባኪያን አሁን ይውላችሁ ኤርሚያስን እናንተ የኤርሚያስ እንትኖች አልናገር እንግዲህ ያን ነገር መስሪ ቡችሎች ምለው ማለት ነው። እናንተ በግልጽ ነው መነግራችሁ ማለት ነው። እውነተኛ ሰዎች ከሆናችሁ የዶክተር ዘበነን ሙሉ ቪዲዮ ማየት ሙሉ ቪዲዮ አይታችሁ እንግዲህ ላቤ ደምጠርገው መብራት ፊቴ ስላለ ሙሉ ቪዲዮን ማስቀመጥ ምንድነው ዶክተር ዘበነ ያለው ሙሉ ቪዲዮ ቅንጥብ ጣቢ። እሱ እንግዲህ በቅንጥብ ጣቢ ስላደገ ነው እንጂ ቅንጥብ ጣቢ ምንም ነገር አይሰራም። ሙሉ ቪዲዮ ቁጭ አርጎ እውነተኛ ሞጋች እንዲህ ነው የሚያደርገው ምንድን ነው ብሎ መጠየቅ ነው። ሼር አድርጉልኝ ይህን ጥቅስ ሮሜ 8:27 አውጡልኝና ላኩልኝ። እስከ 34 ያለውን ሀሳብ እናወራለን። አሁን ጌታችንና መድኃኒታችን ኢየሱስ ክርስቶስ በመማለብ ዙሪያ ይማልዳል የተባለው እግዚአብሔር መንፈስ ቅዱስን ጭምር ነው። የስላሴ አማኞች ከሆነ ከቤተ ክርስቲያን ጋር ከረንት የሚሰራው እግዚአብሔር መንፈስ ቅዱስ ነው። እሱ በመጣ ጊዜ እኔን ያከብረኛል። ስለዚህ አሁን ጌታችንና መድኃኒታችን ኢየሱስ ክርስቶስ ለእኔ ይማልድልኛል። በደንብ ስሙኝ። ደግሞም መጥቶ ይፈርዳል። በሞት ላይ ፈርዷል። በሞት ላይ ፈርዷል። ደግሞ ዳግም መጥቶ ይፈርዳል። በክብር ይመጣል። ኦርቶዶክስ ደግሞ ከዚህ በፊትም ተናግሬያለሁ። ኦርቶዶክስ እንዴት እንዲህ ትላላችሁ ብዬ ሌሎቹንም መምህራኖች አንስቼ ጠይቄያለሁ። እኛም እናምነው ለአሕዛቦች አሁንም በአብ ቀኝ ይታይላቸዋል። ለአሕዛብ ማለት ላልዳኑት ሰዎች፣ እኛ ግን ስለዳንን እግዚአብሔር መንፈስ ቅዱስ ይማልዳል። ስለዚህ መጥቶ ይፈርድልናል። በአብ ቀኝ ተቀምጧል። ፈራጅ ነው፣ ጨርሷል። ደሙ ግን ይታያል ብለን ነው የምናስተምረው። ታዲያ ደሙ ዛሬ አይሰራም ወይ ብዬ ጠይቄያለሁ። ምክንያቱም ልጆች ሆይ ኃጢአትን አታደርጉ፣ ኃጢአትን የምታደርጉ በአብ ቀኝ ጠበቃ አላችሁ። ደሙ ዛሬን ትኩስ ነው ይላል። ደሙ ዛሬ ታዲያ አሁን ለምንሰራው በቤቱ ለዳንን ሰዎች አይሰራም ወይ? ሮሜ ምዕራፍ 8 ብታነቡት ስለ ዳኑ ሰዎች ነው የሚያወራው። መንፈስ ቅዱስ ይማልዳል፣ ኢየሱስ ይማልዳል። ስለዚህ ኦርቶዶክስ ጨርሷል። ነገር ግን አለ ከተሳሳትኩ ታርሙኛላችሁ፣ ለኃጢአት ስርየት ሌላ ነገር አለ ወይ? የለም፣ የኢየሱስ ደም ነው። ነገር ግን የዘላለሙን ሞት እኛ ስለዳንን ለሌሎች ይማልዳል ብሎ ይናገራል። እሺ፣ እንደዛ ካላችሁ ለእኔስ ዛሬም ይታይልኛል፣ ደግሞ ይፈርዳል። እነሱ አሁን ፈራጅነቱ ላይ ምክንያቱም ልጁ በአርባ ቀንና ልጅቷ በሰማንያ ቀን ትጠመቃለች፣ ክርስትና ጎዳና ይሄ ብለው ያስተምራሉ። አሁን ሁል ቀን ይማልዳል፣ ያማልዳል። በዚህ መሃልስ የገቡት ሌላ የሚማልዱ የቀራኔውን ጉዳይ ይማልዳሉ ወይ? ለምኝልን የሚለውን ነገር አብራሩልኝ ብዬ በፍቅር ጠይቄ የማያስኬደኝን ነገር በፍቅር እናገራለሁ።
ስለዚህ ፈራጅነትና መማለድ ወይም እኛ ሁለቱንም ተቀብለናል እነሱ ደግሞ መማለዱን ከተቀበሉ የድነት መንገድ ላይ የቱጋ ነው ያለ ነው ሜጀር በሚባል ዋና በሚባል ነገር ላይ ምን አይነት አመለካከት አለ? ከዛ ስትመጡ ሌላ ነገር ታነሳላችሁ። ለምሳሌ አንዱ ለአንዱ ይጸልይ ይላል መጽሐፍ ቅዱስ ይቃትት መንፈስ ቅዱስ ይቃትታል። ስለዚህ መላእክቶች መቃተት ይችላሉ ወይ? እመቤታችን ቅድስት ድንግል ማርያም አሁን መማለድ ትችላለች ወይ? ይሄንን አብራሩልን። ከዛ ኦርቶዶክሶች ዲፋይን ሲያደርጉ በሌላ መንገድ ዲፋይን አድርጉታል። ስለዚህ ይሄን ከነሱ ምናልባት መምህር ሰለሞን ቀሲስ ሶሎሞን ከኔ ጋር የተነጋገረውን አሁን እንደጨረስኩኝ ኮሚኒቲ ላይ ሁለቱን ክፍል አስቀምጣላችኋለሁ። ኦርቶዶክሶችም እንድትማሩ ወንጌላማኞችም እንድትማሩ። ግን ኤርሚያስ ለነገር ነው አምጥቶ እንትን የሚያደርገው ማለት ነው። ኦርቶዶክስ ኢየሱስ መጥቶ ይፈርዳል፣ እኛም ኢየሱስ መጥቶ ይፈርዳል እንላለን። ቅዱስ ቁርባን ትሰጣለች፣ የክርስቶስ ደም ነው ብላ ትሰጣለች። እኛም የክርስቶስ ደም ነው ብለን እንሰጣለን። ለመታሰቢያ ያድርጉ እንላለን እነሱ። ሌሎቹ ደግሞ ነው ተቀይሯል በእምነት ይላሉ። ደሙ አይሰራም ኦርቶዶክስ ቸርች ብሎ ማሰብ ከንቱነት ነው። ስለዚህ እንደዚህ አይነት አሻሚ ሐሳቦችን ዲቴል ሳይ የሆነ ሰውዬን ነገር ሐሳብ ብድግ አድርጎ ቀንጭቦ ለሚያወራው ወሬ አንደኛ ለኛ አይጠቅምንም አይጠቅምንም። ስለዚህ ከገባ ደግሞ በአግባቡ እኔ አሁን ሰሞኑን አንድ በጣም ትልቅ የተከበረ በእስራኤል ሀገር የሚኖር ሰው አግኝቻለሁ። ትክክለኛ እንደዚህ አይነት ቃላቶችን በትክክለኛ የዕብራይስጥ ቃል፣ የግሪክ ቃል በጣም የተማረ ሰው ነው። እነዚህ የምፈልጋቸውን ቃላቶች ላክልኝ ብየዋል። እንገቡ የኤርሚ ጓደኞች ከድቅድቅ ጨለማ ወደሚደነቅ ብርሃን ያስገባል። ከዘላለም ሞት ወደ ዘላለም ህይወት ያስገባል። ቤዚክ አስተምሮ ኦርቶዶክስ ካቶሊክ ወንጌላማዩ አንድ አይነት ነው። ወደ ስርዓት ግን ስትመጡ እዛም እዚህም የተለያዩ ስርዓቶች ሊሆኑ ይችላሉ። ስተት ይሁኑ ኦርቶዶክስ 3000 ዓመት ከክርስቶስ በኋላ 2000 ዓመት ከክርስቶስ በፊትም ነበረች ለይናካሉ። እንግዲህ በ3000 ዓመት አንዳንድ ሐሳቦች ሊኖሩ ይችላሉ። እኛ ጋር ግን የወንጌል አማኙ ጋር አመት ሳይሞላን ስንት አይነት የቀኖና ስንት አይነት የዶክትሪን ጥሰቶች አሉ። ለምን እዛ ውስጥ ቁጭ ብለን ለምን አናወራም? እዚህ መጥተንበታል ወዳል ነው ጋር ካልወጣችሁ ደግሞ እዛ ቁጭ በሉና ኦርቶዶክስ ጋር ቁጭ ብላችሁ አድሳለሁ ካላችሁ ቁጭ ብላችሁ አድሱ። ወጣችሁ እዚህ በወንጌል አማኙ ሽፋን አድርጋችሁ መሳደባችሁ ማቆም አለባችሁ። አንቀበላችሁ። ቅድም ነገርኳችሁ፣ ቅድም በግልጽ ጓደኞች፣ እኔ ገብቼ እዛ በደንብ ጽፍለት የነበረው እገባለሁ። እኔም አሁን በደንብ ግብረአበሮች ገብተው እየሰደቡኝ ነው፣ ግን ለደቂቃ አያቆሙኝም። እኔ እውነት ነዋ ከኔ ጋር ያለው አንተ ግን ቅድም ግብረ አበሮች ገብተው እኔ ገብቼ እንትን ስናገር በግልጽ ስናገር በግልጽ ነግርሃለሁ። ቁጭ ብለህ ተማር። አንዳንድ መጽሐፍ አድራሻ ከላክልኝ እኔ ልልክልህ እችላለሁ። ይሄ ቃል ሮሜ 8:34 ተቀይሮ ፈራጅ ነው ብለዋለች በእሷ መጽሐፍ ቅዱስ ላይ ብላለች። በቃ ካለች ካመነች ኦርቶዶክስ የዱ ቤተክርስቲያን ነች፣ የቀደመች እናት ቤተክርስቲያን ነች። በቃ ሰርቶ ጨርሷል ብላ ካመነች፣ አንተ እዚህ ጋር ደግሞ ካለ አይ ዛሬም ለኃጢአቴ ለምሰራው በደልና መተላለፍ ስርየት አገኛለሁ ብለህ ካመንክ ይሄን ነው መታመን ያለብህ።
ስለዚህ እኛ ደሙ ዛሬም ካጣ ታነጻና እንላለን ኦርቶዶክስ አትልም መንጠቅ ይቻላል ትላለች ምጻቱ ላይ ደመቱ ይፈርዳል እንላለን እሷም ትላለች አው ነገርኩኮ ኤርሚያስ ይሄው የነገርኩ ነው ልጆች ሆይ ኃጢአትን አታድርጉ ይሄንን ጽፍላችሁ ማንንም ኃጢአትን ቢያደርግ በአብ ዘንድ ጸበቃ አለን ምን የቀድሙን ጥቅስ አውጣልኝ ስለ ኤርሚያስ ለምን አላወጣልኝ ለምን አታወጣልኝ ፈይባው ከነ በቃላችሁ እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው አያምኑም ይሄን እሱን አያምኑትም ከተባለ የኦርቶዶክስ አስተማሪዎች ይጦ ይናገሩ ታዲያ ለምን ውዱድ ቅዱስ ቁርባን ለምን ይሰጣሉ እሺ አሁንም ልምጣ አሁንም ልምጣ አሁንም ጠብቀኝ ኤርሚያስ ማነው እሺ የሐዋርያት እምነት መግለጫ የሐዋርያት እምነት መግለጫ ሁላችንም እንቀበላለን ሶስታችን ካቶሊክ ኦርቶዶክስ የወንጌል አማኝ የሐዋርያት እምነት መግለጫ ያላችሁ ሰዎች አቅርቡልኝ ይሄን ነው የነገርኩ ያለሁት ማለት ነው የሐዋርያት እምነት መግለጫ በቃሌ ከማነበው ይሄ ነው እሺ አሁን የሁላችንም የሁላችንም የሶስታችን ቤተ እምነት አሁን አንዳንድ ወንድሞች ንገሩኝ የሐዋርያት እምነት መግለጫን ኦርቶዶክስ አትቀበልም ታንኪዩ ጌታችሁ አየለ እግዚአብሔር ይባርከ የሐዋርያት እምነት መግለጫን ኦርቶዶክስ አትቀበልም አትቀበልም የምትሉ ካላችሁ አትቀበልም ብላችሁ ጻፉልኝ ወንጌል አማኞች የሐዋርያት እምነት መግለጫን አንቀበልም ካላችሁ ጻፉልኝ ሶስታችንም እንቀበላለን በዚህ ኮምፓውንድ ውስጥ ነን ያለነው ሶስታችን ኦርቶዶክስ በግልጽ እናገራዋለች ወንጌል አማኝና ካቶሊክ በግልጽ በአማርኛ ይናገሩታል ምን የሚለው ነው የሐዋርያት እምነት መግለጫ አይ አንዳንድ ጊዜ ኦርቶዶክስ የኃጢአት ስርየት ማስገኛ መንገድ የክርስቶስ ደም ነው ብላ ነው የምታስተምረው እስከማቀው ድረስ አይደለም የምትሉኝ ሰዎች ካላችሁ በትክክለኛ በዶክትሪኗ ምናልኝ ተፈልግ እንደዚህ ይላል በደንብ ስሙ እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ ጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተና በተቀበረ በሶስተኛው ቀን ከሙታን በተነሳ ወደ ሰማይም በወጣ በደም ስሙኝ ይሄ ነው ማቀፋችን ሁሉም በሚችል በእግዚአብሔር አቀኝ በተቀመጠ ከዚያም በያዋና በሙታን ሊፈርድ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ ደግሞ በመንፈስ ቅዱስ በአንዲት ቅድስት ቤተ ክርስቲያን በኃጢአት ስርየት በስጋ ትንሣኤ በዘላለም ሕይወት አምናለሁ ለስጋ ፈውስ የምንጠቀምበት ካሪዝማቲክ የሆኑ ቤተ እምነቶች ኢንክሉድ ካቶሊክ እና ኦርቶዶክስ እንደ ምልክት ማለት ነው ውሃ ደሙ ብርሃን ሻማ የብርሃን ምልክት ጧፍ እናስባለን ለኃጢአት ስርየት ደሙ ነው አላጥፋፋችሁም
አልገፋቸውም። እነ ቀለም ወርቅ ናቸው። ታሪክ እያነሱ በሶስት ሺህ ዓመት ስህተት እንኳን ቢኖርባት እኛ ወተናል ስህተት ይሄ ነገር እንዴት ነው ብለን በፍቅር መጠየቅ ነው የሚትገባል። አንተ ከጻፍካውን የእሷን ሌላ ነገር ከማውራት ሰሞኑ ስንት በወንጌል አማኝ ዘንድ እየተደረገ ያለ የጥፋት እርምጃ የለም እንዴ? ከወንጌል ተጻራሪ የሆነ የሚያሳፍር ነገር የለም? እሱ ጋር አታወራም? አየህ፣ ፓርትነሮች ኦርቶዶክስን ካልሰደብክ አይከፍሉም። እልፍዬ ምን ላደርግ? እሱም እኮ እየሰደባት ነው። እርትዬ እናት ቤተክርስቲያናችን እየሰደባት ሳያቃት። እናንተ ተከተሉት፣ ቅድምም ነበረሽ አንቺ። ምከሪዋ ወንጌል ስበክ ብለሽ ምከሪ። እኔ ወንጌል ነው እያወሩ ያለሁት። አዎ ተነሱ። እንግዲህ ያው የኤርሚያስ ቡድኖች ልኳቸው እኮ ነው። ተነሱ። በነገራችን ላይ ገና እንቀጥላለን ብያቸዋለሁ። አሁን በደንብ እንድጠብቁ፣ ኤርሚያስ ሲገባ እኔ ብቻ አይደለሁም ከዚህ በኋላ የምገባው፣ ሌላም ጓደኞቼ ይገባሉ። የኢትዮጵያ ወንጌል አማኞች የሚያባላንን እኛ እዛ የምትረዱት ከሆነ ግዙለት። ብዙ ነገር ተቋሙ አንገት ሲነካ እኛን ሲያባላን እኛ እንነሳለን። አሁን ነገር የተበላሸው ከዘረ ያዕቆብ በኋላ ነው ይለኛል። ታዲያ እሱን በፍቅር አትነጋገር? ምን አገባህስ? ታዲያ ኤርሚዬ ቀለም ወርቅ፣ ታዲያ እሱን እኮ በፍቅር ነው የተበላሸውን ዋን ቱ ስሪ ፎር ብለህ አንስተህ በፍቅር እንደኔ እንደ ጨዋ ኢትዮጵያዊ ወገኖችን ጠርተህ በዚህ ጉዳይ ምን ትላላችሁ? ዘራፍ አልመጣሉኝ፣ ፈሩኝ። ዘራፍ ምናምን ይላል። እኔን ፈርተውኝ ምን ታደርግ አንተ እዛ በርገርን እየበላ እንደፈለክ እየሸቀልክ ተሳደብ። የወንጌል አማኙ ሲያምር ተሳደብ። ኦርቶዶክስ እኔ ነገርኩ። እኔ ስትነካ ይመጣሉ። ኦርቶዶክስ ስትነካ ይመጣሉ። የወንጌል አማኙ ነው ከእንግዲህ ካውንስሉ ስትነካ ይኸው እየመጣሁ ነው። ውሸታም ስለሆንክ ማለት ነው። አንተ ምንም አይደለም። በዚህ በኢትዮጵያ ቤተክርስቲያን ታሪክ ምንም ዕጣ ፈንታ የለህም። እዛ ለዲያስፖራው አገልግል ከፈለግ ስምን ቀይር፣ አጭበርባሪ። እንደው ዛሬ ደግሞ አንድ በጣም እኔ እኮ እንዲመለስ እኮ ነው ይሄ ሰውዬ እንዲመለስ ነው እንዲመለስ ነው መመለስ አለበት። ይቅርታ፣ በነገራችን ይቅርታ በረከት ነው። ይቅርታ በረከት ነው። እኔ ለምሳሌ እንደፈለገ ሰድቦኝ የጎረምሳ ቀለም ወርቅ አተንፍሱ፣ እስካሁን ለበደልከኝ ይቅርታ እኔ ምህረት አደርግልሃል ነው ብዬ ስጽፍለት ነበራችሁ አይደለ? እንደዛ የነበራችሁ ሰዎች ይቅርታ ያውቃል እንዲ? አሁን እሱ በቀል በቀልተኛውን ያጠፋል ብሎ ከጻድቁ ጋር ይሰብካል። ምን ነው በቀል በቀልተኛውን የሚያጠፋው? ኑሮ በመጀመሪያ የበቀል ልብን አቁም። እልልታ የእኔ እኮ ስለ ኦርቶዶክስ ተማርኩ፣ የቻልኳትን ያክል ተማርኩኝ። የተናገርኩት ስህተት አይደለም። ቁጭ ብላችሁ ተማሩ። ተመለሱ። እኔ ኤርሚያስ ለዛ ወደ ኦርቶዶክስ ተመለሱ። እዛ ቁጭ ብላችሁ እንደገና ተማሩ። እዛ ደግሞ እንደዚች እንደ ውብ አለምነች ምናምን የምትባሉ ደግሞ ወታችሁ ትሰድቡን አላችሁ። እዛ ሆናችሁ ደግሞ ኃይልሻ ሰሞኑን አንድ በጣም አነጋጋሪ ነገር እየተናገረ ነበር እና ፌስቡኩን ያየ ሰው አለ። ኃይልሻ ማለት ቀለም ወርቅ ሲ ከኃይሉም ተማርኩ አንዳንድ ነገሮች። አሁን ኃይልሻ ሰው አልተረዳውም፣ ሐሰተኛ አስተማሪ ተብሎ በብዙ ይሰደባል። አንዳንድ አወዛጋቢ ንግግሮች ከኔም ጋር የማያስማማው ትልልቅ ነገሮች አሉ አደለ? ታቀለረ ሰው መንፈስ ነኝ ምናምን ብዬ አስተምራለሁ ይላል። ግን መንፈስ ነው የሚለው ነገር ያው ስለማይዋጥልን በደንብ ቻሌንጅ እንደራረጋለን እንነጋገራለን። ግን አሁን ኃይልሻ ሰሞኑን አንዳንድ ከባባድ ነገር ተናግሯል። ጓደኛዬ እንደ ኃይልሻ እንዲሆን የሚያምነው እና ምናምን ነገር ብለን አምስቱ እሱና እኛ ብየዋለሁ ለዛውም እና አምስቱ እሱና እኛ አምስቱ እኛና እሱ ብሎ ኃይሉ የጻፈው ነገር አለ። እኔ ነኝ ዲፊኒሽን የሰጠሁት። አምስቱ
እንግዲህ ሉተር ቀደም አምስቱ ምናም ብሎ አይደል? በነገራችን ላይ ቀለም ወርቅ አተንፍሱ ሁነተኛ ሰው ኮንግ የምትተቸውን ሰው የመጨረሻ ንግግር ቲቪ ወይዘሮ ቴነሽ ምነግርሽ የመጨረሻ ንግግር ስልኬ ላይ ደውለሽ ማናገር ትችያለሽ። ውሸታም ስለሆነ የምናገረው ውሸታም ስለሆነ ያንቺ መጋቢ ውሸታም ስለሆነ ነው። ደውለሽ ማና መጠየቅ ትችያለሽ። ውሸታም ስለሆነ ማለት ነው። ያው አሁን ከስር ያለው ኤንኬ እኮ እሱና ግብረአበሮቹ ናቸው ተሰብስበው ማለት ነው። ትላንት ከፌም ገብታ ነበር እና እስ አይንሻ ትገባ ይሆን እንዲ አይንሻ ጓደያ እንግዲህ ሰሞኑን አንዳንድ የጻፈው ነገር አለ እና ከአሁን በኋላ መልስ አልመልስላችሁም። የምትፈልጉኝ ሰዎች ይኸው ስልኬ እኔ እንደ ኤርሚያስ ስልኩን ለገንዘብ ስል ብቻ አላነሳም እና ይኸው ማንም የሚሞግተኝ በስልክ ቁጥሬ በቴሌግራም መደወል ይችላል። ማንም አውቃለሁ። አንዳንዶቹ ቀርታችሁ ብዙ ነገር እንዳደረጋችሁኝ አውቃለሁ። ያልተናገርኩትን ያው ብትጠይቁ ገጣጥሟችሁም ለእኔ ለቃቃሚ ብሆን እግዚአብሔር በማይከብርበት ጎዳና ገንዘብ ለገንዘብ ኖሬ ቢሆን ኖሮ ገንዘብ ፈልጌ ቢሆን ኖሮ ማነው ስሙ ወንድማችን መምህር ጥሩልኝ ቤተሰብ ቲዩብ ቤተሰብ ዩቲዩብ ማን ነበር ስሙ መምህር ሳሚ ይቅርታ መምህር ሳሙኤል ወንድማችን ዘመድኩን በቀለ እግዚአብሔር ይባርካቸው። ልንገራችሁ አሁን እንዲገባችሁ አይደለም የምትፈልጉት ገንዘብና ቢንያምን ዘመድኩን እኔ ታስሬ መምህር ሳሚና ዘመድኩን ለባለቤቴ ገንዘብ ላይ ያሰባስቡ። ለዛውም ዘመድኩን የተወሰነ ቀን ደውሎልኝ ያውቃል። ያቺ ጥጋበኛ ሚስት ምናምን ይለኛል ማለት ነው። ብዙ ገንዘብ ሊያሰባስቡብኝ አስበው ነበር። እግዚአብሔር ይባርካቸው። እስር ቤት ታስሪ እስር ቤት ታስሪ ይህንን የምዬ ልጆች ሰሙ። ባለቤቴ ጋር ደወሉ። ግልጹ ነው የምነግራቸው። እንደዚህ እንደዚህ ለምንድን ነው የሚደረገው አሉ። ጠዋት ባለቤቴ እኔ የታሰርኩበት ቦታ መጣች። እንደዚህ እንደዚህ ነበር ምናምን፣ በፍጹም ምንም ገንዘብ እንዳይሰበስብ በፍጹም እንዳይሰበስብ ማማ እንዳይሰበስብ። ቴንኪው በያቸው ወንድሞቻችንን። ምን ያስዋሸናል? ታስሬ 20,000 ብር የረዷት ሰዎች ነበሩ። ለምን ዋሻል? የማሚ የባንክ አካውንት በጊዜው ተሰጥቶ ስለነበረ ከወጣ በኋላ 24,000 ብር የረዷት ሰዎች አሉ። ይኸው ዘመድኩን ፓስተር መምህር ሳሚ መናገር ይችላሉ። ጎፈንድሚ ገንዘብ ቢሰባሰብልኝ ብዙ ገንዘብ አገኝ ነበር። ግን በፍጹም ነው ያልኳት። ይኸው ዘመድኩን እንግዲህ ዘመድኩ ማለት ነጭ ልጫ ነው ለሚናገረው ጠይቁት። ያቺ ጥጋበኛ ባለቤት አለኝ አንድ ቀን ማለት ነው አጠገበኝ ነበረች እሷ። እኛ እኮ እንርዳችሁ ለእውነት የቆመ ሰው እንርዳው ብለን ነው እኮ የተነሳ ነው። በሌላ እኮ አይደለም። እውነትን የደገፍከው ኦርቶዶክስን ማለት ነው። እውነትን የደገፍኩት ቢገባህ እኔ የማየው የስላሴ አማኞች የወደፊት ዳንቅራ እኔ ያየሁት አይን ቢገባህ ብዙ ነገር ልትሆን ይችላል። ለገንዘብ ብሎ ኦርቶዶክሶች ብር ሰጥተውት ምናምን ትለኛለህ። አንተ ስላልሰጡ ነው የወጣው። ኦርቶዶክስ ደግሞ ሁሉ ነገር የኮሚቴ ነው። ግን ገንዘብ ብንፈል ወደ ብርሃን ነው። ብርሃን ነው የምነግራችሁ። ሼር አድርጉልኝ። ከዛ በኋላ ከእስር ቤት ከወጣሁ በኋላ አምላኬ እግዚአብሔር ፍቶኝ የምነግራችሁ ጴንጤዎች
ጴንጤዎች፣ የወንጌል አማኞች አራት አምስት ሰዎች መጥቶ ጠየቁ። ጎፈንድሚ ብትጀምር እኮ የእስር ቤት አገልግሎትን ይረዱዋል። አሁን የጀመርከውን የዩቲዩብ ካሜራ ያስፈልጋል፣ ሌላ ነገር ያስፈልጋል። ፓስተር ለምንድን ነው ጎፈንድሚ የማታደርገው? ለምን ለምንድን ነው የማታደርገው? እኔም ውሸት አላውቅም፣ በግልጽ ነገር አስር ይሆናል ጴንጤ ለመነኝ፣ አራቱ በአካል ሌላው በስልክ። ለካ እኔን ለመቀጥቀጥ ለማስቀጥቀጥ የተዘጋጁ ጠላቶቼ ናቸው፣ ለራሳቸው የሚያልኳቸው ስለሆነ ማለት ነው። ሳምንት ለመኑኝ፣ መንፈስ ቅዱስ ፊት ሆኜ ነው የምነግራቸው። እነሱም አይዋሹም፣ ስማቸውን መጥራት አያስፈልግም። ዩቲዩብ ያላቸው አንዳንዶቹ የእኔ ቤተሰቦች ከተፈታው በኋላ ለእኔ ድንቡሎ ገንዘብ አረዱኝ አላኩልኝ። በግልጽ ነገር ዘመኔን ሙሉ የመራኝ እግዚአብሔር አለ፣ የደገፈኝ ጌታ አለ። ወንድሞቼ እቺን ታብ ወንድሜ ይዞልኝ መጥቷል፣ ልኮልኝ ይዞልኝ መጥቷል። ከመታሰሪያ በፊት እቺን ታብ አሁን የምናገርባት ምለፈልፍባትን እውነትን ማወራባት ታስሬ 10,000 ብር ለባለቤት የተረድታለች። እኛ ቤት አከራይተን ነው እንጀራ የምንበላው። 21 ዓመት ወንጌል ስሰብክ የፖስታ ረሃብ የለኝም። አንዳንድ ቦታ ጥቂት ቦታ ምናልባት ባገለገልኩበት ዘመን 5% የማይሆን ቦታ አስገድደው ወይም ፖስታ ሰጥተውኛል። ምናልባት 5% ከዛም ያነሰ የቸርቼን ደሞዝ ቸርቼ የምትከፍለኝን ገንዘብ ቢሮ ያሉ ህዝቦች መጠየቅ ይችላሉ። ቢኒያም ወደ ቤቱ ይዞት ከገባ ከልጆቼ አፍ እየወሰድኩ ነው። 20,000 ብር እየከፈልኩኝ አንድ ቦታ ሳገለግል እሬቻ ሃይማኖት የማይሆንበት መሰረታዊ መንገድ ብዬ ሳስተምር ከዛ ውሉን አቋረጡ አስወጡ። እንዳጠቃላይ 20,000 ብር የምከፍልበት በአንድም በሌላ በወር ወጪ አለው። እንግዳ ትጋብዛላችሁ፣ ሌላ ሌላ ነገር አለ። አጠቃላይ 20,000 ብር በወር እየወጣ ከሌሎች ያ ወንጌል ለቁማር ቢሆን በጸጋ ስጦታ መነገድ ቢሆን ማንም ቢኒያም ሽታ መድረክ ላይ ሲሰብክ ማንም ሰው መናገር ይችላል እግዚአብሔር እንዴት እንደሚጠቀምብኝ። አሁንም እየወቀሰ እኮ ነው በእኔ እየተጠቀመ። ከሌባ ጋር አትተባበር እያለ ነው። ከውሸታም ጋር አትተባበር፣ ንቃ። ልጁ ሲተረተርብህ በእኔ አስመስሎ ስሜን እየጠራ ሲዋሽ፣ በነገራችን ላይ አላውቃችሁም እኮ የሚሉ እኮ በስሙ የሰሩ ሰዎች ነው። አላውቅም የሚለው ኢየሱስ በስም አጋንንት አልወጣን፣ በስም ከኦርቶዶክስ ጋር አልተከራከርንም። አላውቅህም ኤርሚያስ ቀለም ወርቅ ስማኝ፣ አላውቅህም ነው የሚል ለዚህ ነው የስላሴ አማኞች እንንቃ፣ የሚያባሉንን እናውጣ ከመሃላችን እያልኩ ያለው። ነገ ኢትዮጵያ እንደ ሞሮኮና እንደ አልጄሪያ እማትሆንበት ነገር የለም። ንቃ። በድካም በብርታት የስላሴ አማኞች ተያይዘን ነው መቆም ያለብን። መጥቶልሃል ሞኖ የሚባል አንድ እግዚአብሔር ብሎ የሚመጣ ሐዋርያት ቸርች፣ ያው ብዙዎች እየጻፉልኝ ነው ሰሞኑ። ዋቄፈታ ሞኖ ነው፣ እስልምና ሞኖ ነው፣ ኦንሊ ጂሰስ ሞኖ ነው። የስላሴ አማኞች እንንቃ፣ እንያዝ፣ አንድ የሚያደርገንን እንደ አንድና የሚለየንን እናስቀምጥ ለትውልዱ እያልኩ ነው። ጩኸት ስላለብኝ የጌታ መንፈስ ቅዱስ አደራ ስላለብኝ ቁማር ልቆምርበት አይደለም። አፍ የለም ኦርቶዶክስን ለመኮነን። ኤርሚያስ በዘመኑ ስለ ቀለም ወርቅ በዘመኑ ስለ ኦርቶዶክስ ልክ ነች እንዲህ ዛሬ ነው ያለው። ይኸው እኔ ከወጠርኩት ጀምሮ እያወራ ያለው
ስለዚህ እነዛ ወንድሞች በጣም እንትን አሉኝና በጣም ጌታን ስለምፈራ ይሄ ጎፈንድም የሚባል ነገር ማለት አምላክ እግዚአብሔር ፍቶኝ የምነግራችሁ ከዛ ለደሬ ቲዩብ አማከርኩ ለሌላ ሰው አማከርኩ መታቆ ትልቅ ሚዲያ አለው ለሌላ ሚዲያ አማከርኩ ምንድነው ፓስተር አንተ እስር ቤት አገልግሎት ሌላ አገልግሎት ማካሄጃ እንዴ ሰው የሆነ ነገር ወንኩ ብሎ ጎፈንድም ይቀበል አይደል እንዴ እኔ ወንጌል ልሰራ ነው ይሄን ብሎ ብዙዎቹ ኮንቪንስ አደረጉኝ እና እነዛ ልጆች የመጨረሻ እንግዲህ አሁን ይሰሙኛል የመጨረሻ ኮንቪንስ ያደረጉኝ ምንድነው ስሙ ቀበና መድኃኒዓለም በር ላይ ነው በሚስቴ ፊት በርሶ ከዛ በኋላ አንዱ ባለ ዩቲዩብ በሱ ቤተሰብ ተከፍቶ እኔ በ13 ሰዓት ውስጥ ነው ያየሁት አምላኬ እግዚአብሔር ፍቶኝ የምነግራችሁ ላከልኝ ምን ሆነ ነው ሼር ያላደረኩ አለ ወይ ተከፈተ እንዴ አልኩት አዎ ከዛ ወዲያው ሼር አደረኩት ማለት ነው አላማዬ ይሄ ነው የሚለው ነገር ጽሁፍ ያንን ይዤ ሼር አደረኩ ማለት ነው በምን ዙሪያ ይጻፍ የስረኞች አገልግሎቱ እንደዚህ የዩቲዩብ ማደራጃዬ ምናምን ምናምን ብዬ ጻፍኩት እሱን ይዞር ይጻፈው እሱን ነው እሱንም አስተካክዬ ጽፌ ሼር አደረኩት ከዛ ሲልመለስና የተለጠፈውን የኔታ ላይ ሊየው በየገባው በኢየሱስ ስም 638 የጽድም ኤርሚያስና ገብራብሮቹ ቀለሞርቅና ገብራብሮቹ ወዲያው ደግሞ የለዛው እንደም በመድኃኔዓለም አውርድልኝ በመድሃን ያለው አወረደልኝ አለቀ ለገንዘብ ኢየሱስን ተከትየው አላውቅ ኢየሱስ ይሰጠኝ ኢንተርናል ፒስ ነው ሰላሜን እተውላችኋለሁ ገንዘብ ያስፈልገናል በጣም ያስፈልገናል አምላኬ ያልምኖርበት ነው ለሰራተኛ ክፍላለሁ ምናም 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 ትላለ ምናም ይለኛል ቀደም 23 ሺህ ብር ለሰራተኛ ክፍል ነበር Thank you እግዚአብሔር ይባርክ ወንድሜ ኃይልሻ አጣ ስለዚህ አታማኝ በግዝ እግዚአብሔር ረዳት መልካም ሚስት አለች ሰሞኑ ነገር ያጥፋለን ይሄው ቆንጆ ልብስ ለብሻለሁ አይደለ ሃሌሉያ አሁን የድሮ ሸሚዞቼ ነው እንደዚህ ስፍት ያስደረኩኝ ኮላር አድርጋለሁ እቺ ኮት ባለፈው 17 አመት ኮት አሳይቻቸዋለሁ አይደለ እቺ ኮት 16 አመት ነው በጌታ ኢየሱስ ፊት ነው የምወጣው ክብር ለኢየሱስ ይሁን ምን ችግር አለ ማለት በቃ ምንድነው ቁማሩ ግን እዳለብን እዳ ስጡን ለዳ መግዚያ ብለን ነው ገንዘብ የጠየቅናችሁ እንጂ በፍጹም ይሄ የሚያቀኛ ወራኝ ስለዚህ ቀለም ወርቅ ታቀኛለ ስለዚህ ስትዋሽ መጣለው አሁንም ነገ የዘርፌ ፕሮግራም አለ እውነት አንተና ግብራብሮች ገንዘብ አሰባስቡና ላኩላት በፍቅር እንዳልኳችሁ በዛ ፕሮግራም ላይ ካሴት 200 ብር ሸጣል እግዚአብሔርን ቃል እንሰማለን እንጸልያለን እናመልካለን ከዛ መጨረሻስ ምን ይሆናል ካላችሁ 200 ብር ካሴት እንግዲህ የፍቅር ስጦታ መስጠት ምን ፈልክ ሰዎች እንጸጣታ ፕሌጅ እንሞላለን በቃ ደሞስ ስቀበል 1000 ብር ሰጥሻለሁ 3000 ብር ሰጥሻለሁ እህቴ በርቺ በዳኑ ነግረውኛል በጣም ብዙ ሺህ ብር በመቶ ሺዎች አውጥቷል ሳውንድ ሲስተም ካሜራው ምናምን መርዳት አለብን ንግዱ ግን አይቀጥልም እቺ ልጅ ስላላወቀች ነው በዛ ነገር ውስጥ ሌላ ቦታ ግን አታገኙንም ለማስመረቅ እንደነሊ ዘመን ከሆነ እንደሌሎች ዘመን ከሆነ እንደድሮ እናካለን ስንኙ ምኑ ግጥሙ ሲተነተን እንሰማለን እንጸልያለን እግዚአብሔርን ቃል እንሰማለን እግዚአብሔርን እናመሰግናለን ከዛው ጭምም ነገር የለንም እና ሰሞኑን እንግዲህ የኤርሚያስ ግሩፖች እንግዲህ በደንብ ስሙኝ እርዱት በደንብ አደራ አደራ ቀለሞርቅ አተንፈሱም በደንብ እርዱት በደንብ እርዱት በደንብ ይሰድብላችኋል እኛ ደግሞ የመልስ መተሰጠዋለን ማለት ነው አንዳንዶች ሰዎች ላይቭ ሁሉ ሊገቡ ይችላሉ እንዳልኩ እኔ ቤት መበጥበጥ አልፈልግም እናንተ ቤቴን እስር ቤቴን ልትበጠብጡ እንደጣራችሁት አንተና ግብራብሮቹ ዲያላደርጉ
ነገርኩ እኔ ድነት የኔ ነው የኔ እና የማሚ አይደለም ድነት የኔ ነው የኔ እኔ ድነት ድነት የምጠብቀው መንፈስ ቅዱስ ይመሰክርልኛል ለምናገረው ሀቅ እግዚአብሔር ጠንካራ ሚስት ባይሰጠኝ እናንተ ድሮ ነበር ትዳሬን የበተናችሁብኝ እግዚአብሔር ይገስጻችሁ ጨካኞች አንተ ጻድቁ አብዶ ግርማ ቄስ ግርማ ይባላል ዘጻት ጆን ደረጀ እግዚአብሔር ይገስጻችሁ አትችሉም እግዚአብሔር ስለረዳኝ ብቻ ዶሴ ከመራቹ ለታዝክ እዛው ቁልቁል ለታስቀሩ ይስጥሉ ይው ድንጋዩ ፈንቅሎ እንደተነሳ ኢየሱስ በታምር ከሰው ቤተሰቡ ያ ነገ ሰው ቤተሰቡ በገባ በሞትም ስለእውነት ነው ሞት ከውሸት ጋር ለማይክሮ ሰከንድ አልተባበረ ዛሬን በመታደርጉት ነገር አይሞቀኝም አይበርደኝም እኔ ቢኒያም ነኝ ጌታ የጠራኝ ጌታ ባረ እናንተን ጻሱሩበት የሸቀላችሁ ጂ ፕላስ 4 ምናምን ምናምን ስሩበት ወንጌል እሺ ሰሞኑን እንግዲህ ኃይልሻ መስመር ላይ ካለ በሱ ልጨርስ አይደለ ኃይል ዮሐንስ ካለ መስመር ላይ በሱ ልጨርስ ነገርይንና ኃይልሻ ሰሞኑን አነጋጋሪ ነገር ጽፎ ነበር አምስቱ እሱና እኛ በሚል ገቡን ኤርሚያስ ወለ እኔ ወንጌል ነው የሰበኩት አትዋሹ ጴንጤዎች ነው እያልኩ ያለሁት ብርሃን ውስጥ ነኝ እያላችሁ ጨለማን አታውሩ ድኛለሁ ብላችሁ የዳነ ሰው ህይወት ይኑራችሁ የሚል የወቀሳ ቃል ነው የሰደድኩላችሁ ክርስቶስን ተመልከቱ ቀለም ወርቅ አተንፍሱን ተመልከቱ አልተባላችሁም ይህን ነው እያስተማርኳችሁ ያለሁት የእውነት ነው እና እግዚአብሔር መለኮት ነው እኛ ሰዎች ነን እግዚአብሔር ፈጣሪ ነው እኛ ፍጡር ነን እግዚአብሔር አባታችን ነው እኛ ልጆች ነን እግዚአብሔር ዘላለማዊ ነው እኛ ጅማሬ አለን እግዚአብሔር የሚመለክ ነው እኛ ደግሞ አምላኪዎች ነን ብሎናል ኃይል ዮሐንስ ኃይልሻ ጓደኛዬ እሺ እና እሺ ኃይልሻ ካለ መስመር ላይ ቆይ ለዛም ሊንክም ልላክለት እና ከፈለገ እሺ ይግባና ሰሞኑን እንደው በሱ ብንጨርስ ይሻል አም ስላሳቀን ቆይ ቆይ በቪዲዮ እንዲገባ ነው ማደርገው እሺ እንማ እያየ ነው እናወራ ይሻል ይወላጭ የቀለም ወርቅ አተንፍሶ አክስት ገባች እናንተ ኦርቶዶክስን ሰርባችሁ አይደለም ጨርሱት እኔ እውነት ተናግሬ ነው የጨረስኩት እውነት ተናግሬ ነው የጨረስኩት ምናልባት እሺ ኃይል ዮሐንስ በእንትኑ ቢገባ ይሻላችሁ በራሱ ያየ ነው ቢያወራ እሺ ልከለታለሁ ሊንኩን እሺ ከገባ ማለት ነው ስና እንደው እየደወልኩለት ነው እሺ እየደወልኩለት ነው በቪዲዮ ገብቶ ቪዲዮ ልከንልሃል እያየነ ይሄ ኑዛዜ ቃልህን ብንሰማው ብለን እኮ ነው አይ ለምን መሰል አይደለም ነገር ልትለን ትችላለህ ኃይል ዮሐንስ ይሄው ሊንክ ልከላለሁ ግባና እንደተለመደው ስምህን ጽፈ ግባና ኑዛዜን በአይናችን እያየን እናውራ አምስቱ እሱናኛ ብለ ይጥለቀኛ እንደ ሉተር አምስቱ ሶላዎች ብየዋሉ ያይሉ እሺ እኛና እሱ ብለ ተናገርከው አደነጋግሮናልና እንደው በፍለፊት ይሄን ነገር ብታብራራልን ብየኩ ነው ኃይልሻ ግባሲ ግባ አያችሁ ለምሳላችሁ አሁን በድምጽ ብቻ ባደርገው ሌላ ነገር ነው የሚሆነው ስለዚህ ያየነው እንዴን ነገር ከልብ ነው የተናገርከው ብለ ነው ኃይልሻን እንጠይቀዋለን ነው ማለት ነው በነገራችን ኃይል ዮሐንስ ትሁት ሰው ነው በነገራችን ላይ በእግዚአብሔር ፍቶኝ የምነግራችሁ እግዚአብሔርን ይወዳል እና ቴንክ ዩ ፍቅዬ ሳፖርት ስላደረከን ሮያል
እግዚአብሔር ይገስጽህ ማለት ይምከርህ ማለት ነው። እኔ በጥቅስ አታሸንብኝም። እግዚአብሔር ይገስጻችሁ ማለት ይናገራችሁ ማለት ነው። እና ዛሬ ለሊት እናንተ ተሳዳቢዎች እግዚአብሔር ይገስጻችሁ፣ በለሊት መንፈስ ቅዱስ ይገስጻችሁ፣ ይምከራችሁ፣ ይመልሳችሁ፣ የማታውቁትን ከምትዘላብዱበት ይመልሳችሁ። ይሄው ኃይልሽ አሁን ተመልሶ አንዳንድ ነገር ሊጽፍልን ስለሆነ ይሄ ነው። ስድብ አይደለም የተናገርኩት። ስድብማ እናንተ ነው የምትሳደቡት። ቅድም ስትሰድቡኝ አልነበረ? ኢየሱስ ጌታ ነው። ኢየሱስ ይህን በጣም ነው የምወደው። ይኸውላችሁ 110 ቢሊየን ህዝብ አይደለ ያለው፣ ወይም 20 ቢሊየን ህዝብ አይደለ ያለው። ሁሉም ባይኖሩ ባይከተሉት፣ ይኸው እኔ ኢየሱስዬ እስከ መጨረሻው ከተለዋል። ጴንጤን አይቼ ቢጠራኝ፣ የሆነ ጴንጤን ህይወት አሳይቶኝ ቢጠራኝ፣ ድሮ ነበረ ወደ ካቶሊክ አልመለስም ማለት ኦልሬዲ ወደ ዓለም ነበር። ካቶሊክ ቸርች እንዳልኳችሁ ብዙ ነገር ነው እና እና ወደ ዓለም መለስ ነበር፣ ሰነካከል ነበር። በነገራችን ላይ ጴንጤዎችን ሳይ ለዚህ ነው የሐዋርያ ስራ የሩጫችን ጀማሪና ፈጻሚ እርሱን ክርስቶስን ተመልክተን ሩጫውን በትዕግስት እንሩጥ ይለናል መጽሐፍ ቅዱስ። እርሱን እሱ ባይጠራን ተገልጦ ቆይቻለሁ እኔ ወደ ሌላ ቦታ የምመለሰው። እናንተ ውሸታችሁን አይቼ ሌብነታችሁን፣ ወንድምን መግደል እያየው አንድ ሰው ሳተ ብላችሁ እንኳን እማትምሩ፣ ለቤተሰቡ እማትምሩ ሳተ ብላችሁ ለዛው የሚያሳተ ሰው ጨካኞች፣ ሁሉንም እኮ አይደለም ነው እነዚህ አለን የሚሉት እንደነ ቀለም ወርቅ አትንፍሱ። ድሮ ነበር የምመለሰው ግን እሱን አይቼ ስለመጣው ማንም ከቤቱ አይነቀንቀኝም። ማንም ከኢየሱሴ ማንም አይነቀንቀኝም። ኃይለ ዮሐንስ ገብቷል። እስቲ ኑዛዜውን በአካል እያየ ነው ቢያወራን ጥሩ ነው። እና ያው ደንግጠናል አደለ? በጻፈው ጽሁፍ ሃይማኖተኞች ሌለን ነው ደግሞ ዛሬም። እግዚአብሔር ያዝልን። እንግዲህ እስቲ ላስገባው። እንዴ ስፖርት ላይ ነህ እንዴ? ኧረ ቁጭ እያለሁ ሰፈር በር ላይ ቁጭ እያለሁ። ስራ የለም እንዴ? ቅዳሜ እኮ ነው። ምንድን ነው ነክቷል? እናንተ ጋር ለካ ኃይልሻ አካባቢ ነው። የአምስቱ የኃይሉ ሶላዎች እኮ ገርመውናል። የምን ሶላ? እሱና እኛ ብለህ አንተ ነው የለጠፍከው ፌስቡክ ላይ ወይስ ሌላ ሰው ነው? ፌስቡክ ላይ ሰሞኑን የጻፍኩትን ነው የምትለው? አዎ፣ እኛና እሱ ብየዋለሁ። ምን አጠፋው? እዛ ጋ ችግር አለ እሱ ነገር። ቆይ እኔ እንደ እግዚአብሔር ይኸውልህ፣ እዛ ጋ አንዳንድ ጴንጤዎች አፋቸውን ያዘጋ እንደሆነ ብዬ ነው እዛ ጋ የጻፍኩት። ምን መሰለ፣ እምነት ነው ግን እምነት ነው የምታምንበት ነው የጻፍከው? ኦፍኮርስ እንደዛ እንደማላምን ነበር የሚጠብቁት ሰዎች። ልስን እንደ እግዚአብሔር ነን የሚል ትምህርት ሳስተምር እግዚአብሔር ነኝ ብለዋል፣ መውጫ መግቢያ ሳቱኝ። አማልክት ነን ብላል። አዎ ብያለሁ። አማልክት የሚለውን ተርጉም ያለው ምን ማለት ነው ግራ ሲገባኝ መጣሁና ክሊር ለማድረግ ከባለቤቱ መቼም ከባለቤቱ ውጭ መቼም ማንን ትሰማለህ? ስለዚህ እኔው ራሴ የማምንበትን እንደ ሚኒስትሪ ላይ ኃላፊነት ወስጄ ኃይለ ዮሐንስ ሚኒስትሪስ ኢንክ ብዬ የጻፍኩበት ኢንኮርፖሬትድ አይደለ? ኃላፊነት እንዲሰማ ፈልጌ ነው። ኢቨን እንደ ኢንዲቪጁዋል ሳይሆን እንደ ሚኒስትሪያችን እንደ አሜሪካን ሀገር ኦርጋናይዝድ እንደሆነ ኦርጋናይዜሽን የጻፍኩት እና ምን ብዬ ነው የጻፍኩት? እግዚአብሔር አምላክ ነው፣ እኛ አምላኪዎች ነን። እግዚአብሔር ፈጣሪ፣ እኛ ፍጡሮች። እግዚአብሔር አባት፣ እኛ ልጆች። እግዚአብሔር ጀማሪ፣ እኛ ተጀመርን። አሁን ስንት ነገር እንደጻፍኩት እዛ አይለኝም። አንተ ብታነብልኝ ደስ ይለኛል። ስለዚህ እንደዚህ ከጻፍኩት አምስት የሆነው በአጋጣሚ ነው እንጂ ሶላ ፋይፍን ለማዛመድ ፈልጌ አይደለም። የሶላ ፋይፍ የፕሮቴስታንት ፒላሮች ናቸው። ሶላ ፋይፍን አምንበታለሁ። ይዘ
ቃል በቃል አምናለሁ። ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ የኢየሱስ ስም ብቻ፣ ሌላው ምንድን ነው? አንደኛው ያ እነዚህን አምናለሁ። እዚህ ጋር ግን እግዚአብሔር ነኝ ብለሃል እንደዚህ ለሚሉት ሰዎች አፍ ማስያዣ እንዲሆን ከኔው ከአፌ ይስሙ እስቲ። ከኔው ከባለቤቱ ከሰሙ በኋላ ከዛ አልሰማውም ማለት አይቻልም። ነገ ስም ማጥፋት አይቻልም ማለት ነው። ወጥቶ ይሄ ወገኖቼ ሆይ ተጠንቀቁ። ከወደ አሜሪካ እግዚአብሔር ነኝ የሚሉ ሰዎች አንዳንድ ሰዎች ተነስቷል፣ የምናውቃቸው የባሌ ሰዎች ምናምን ብለው ስማችን እንዳያጠፉ እንዲያውም እንትና አንድ ሰው ስም አልጠራም እና የሆነ ሰው አንዷን የሆነች ጋዜጠኛ አገኛት እና እኔ የምልሽ አላት፣ የማልጠብቀው ሰው ትልቅ ሰው ነው፣ ያ ኃይሉ ደህና ነው ወይ አለኝ አለች። አዎ ደህና ነው። ታገኘዋለች? አዎ አገኘዋለሁ። እኔ የምልሽ ቆይ እሱ የባሌ ሮቤ ልጅ አልነበር እንዴ? ከምኔው እግዜር ሆነ አለኝ አለች። አይ ተረበኛል ሰውየው። እስከ ዛሬ ስቃለሁ ትዝ ሲለኝ ማለት ነው። ወድጀዋለሁ ቋንቋውን እና ይኸውልህ፣ አላልኩም ያልኩት እኔ ሰው ነኝ፣ እግዜርን አመልካለሁ። እሱ ፈጣሪ ነው፣ እኔ ፍጡር ነኝ። እሱ አምላክ እኔ የማመልክ፣ እሱ የጀመረኝ እኔ የተጀመር፣ እሱ አባቴ እኔ ልጅ እንደዚህ ይሄ ነው እምነቴ። እባካችሁ እወቁልኝ። እንደው እያለቀስኩ ልናገር ወይ? በሄድኩበት ስለ እኔ አትናገሩልኝ፣ ራሴ ልናገር ነው። እንግዲህ ከዚህ ያለፈ ፌስቡክ ላይ ከጻፍኩ በኋላ እንዲህ ብሏል ቢሉ ሌላ ታሪክ ነው ማለት ነው። ስለዚህ ሌላ ክፋት ነው ማለት ነው። በቃ እናጥፋውን ዘመቻ ነው እንጂ ሌላ ነገር አይደለም ማለት። ስለዚህ የማምነው ለክፉም ለደጉም ለጠላትም ለወዳጅም ለመላእክም ለሰይጣንም የማምነው በሰማይም በምድርም ፊት በአምላኬ በእግዚአብሔር ፊትም እግዚአብሔር አምላካችን ነው። ጅማሬና ፍጻሜ የለውም። እኛ ጅማሬ ያለን ሰዎች ስለሆነ የእኛ ጅማሬ እግዚአብሔር ነው። ፍጻሜ የለንም፣ ነገር ግን ጅማሬ ግን አለን። አምላካችን ነው፣ እኛ የምናመልክ ነን። እሱ ፈጣሪያችን ነው፣ እኛ ፍጡሮች ነን። አባታችን ነው፣ እኛ ልጆቹ ነን። እንግዲህ ከዚህ በላይ ቢኒ አንተስ ምን ታምናለህ? እኔ ይሄን ነበር የማምነው። ኃይሉ ግን እንደ እግዚአብሔር ነኝ ብሎ ስለተናገረ የሆነ ጊዜ ያው እንግዲህ በአደባባይ ኑዛዜውን ምን አረጀ እንዴ ማለት ፈራ እንዴ ማለት እግዚአብሔር ስለማያረጅ ስታረጅ ነው መናዘዝ የፈለግከው? እኔ ብለ እንደ እግዚአብሔር ነኝ የሚለው ትምህርቴንማ አልቀየርኩም። እሷንማ አልቀየርኩም። ምኑን አስተማርኩ? ሃይማኖተኛ ሆንኩ ማለት ነው። እሷማ አትቀርም። እንደ እግዚአብሔርማ ነኝ። አንተ አይደለም እኔ እንደ እግዚአብሔር። እንደ እግዚአብሔር ካልሆንኩ እንደማን እንደሆን ትፈልጋለህ? እንደ አባቴ ካልሆንኩ እንደማን ልሆን? እና እንደ ሰይጣን ልሁን ወይ እንደ መልአክ ልሁን? እንደ ወላጅ አባቴ እንደ እግዚአብሔር ካልሆንኩ እንደማን ልሁን? እቺማ ዋና ትምህርቴ ነች። እሷማ አትቀርም። እኔና አብ አንድ ነን። አንድነታችን የአባትና የልጅ አንድነት እቺማ ዋና ነገር ነች። የልጁ አይነት ነን። የኢየሱስ ክርስቶስ ቁርጥ አንድ አይነት ነን። ኢየሱስ ያላቸውን ነገሮች በሙሉ ማለት እችላለሁ። ለምሳሌ ኢየሱስ ከየት እንደመጣ አውቃለሁ፣ ወዴት እንደሚሄድ አውቃለሁ አለ። እኔም ኃይሉ ዮሐንስ ከየት እንደመጣ አውቃለሁ፣ ወዴት እንደሚሄድ አውቃለሁ። ኢየሱስ ክርስቶስ ከአባቴ ዘንድ ወጥቼ መጥቻለሁ አለ። እኔም ከአባቴ ዘንድ ወጥቼ መጥቻለሁ አለው። ማን ነው የአባት ካልከኝ፣ የኢየሱስ ክርስቶስ አባትና አምላክ የእኔ አባትና አምላክ ነው። ኢየሱስ ክርስቶስ ወንድሜ ነው፣ ታላቅ ወንድሜ ነው። ወንድም ደግሞ ያው ወንድም ነው። እግዚአብሔር የተመሰገነ። ወንድሞቼ ብሎ ሊጠራቸው አያፍርባቸውም ተብሎ ተጽፏል። እኔም ወንድሜ ብዬ ለመጥራት በሱ አላፍርም። ብዙ የሚያፍሩበት ሰዎች አሉ። እንኳን በኢየሱስ የሚያፍር ሰው ቁጥር ስፍር የለውም በዓለም ላይ። በሚያፍርበት እኔ ማፍርበታለሁ ብሏል። እኔ ደግሞ ስለማላፍር እሱ ወንድም ብሎ ስለጠራኝ እኔም ወንድም ጋሼ ብዬ ጠርቼዋለሁ። አንድ አይነት የልጁን መልክ እንድመስል የወሰነው ወላጅ አባቴ ነው። አንድ ደግሞ ያደረገኝ በመወለድ እንጂ በል ከዛሬ ጀምሮ እሱን ትመስላለህ በሚል አይደለም። ማን የወለደኝ? የኢየሱስ ክርስቶስን የወለደው አባት ነው የወለደኝ። ስለዚህ ሁሉ ነገራችን አንድ አይነት ነው። ምን አለፋ እኔን ያየ አብን አይቷል አለ ኢየሱስ። እኔን ኃይሉ ዮሐንስን ያየ ኢየሱስ እንዳየ ይቆጠራል። ኢየሱስን ያየ አብን እንዳየ ይቆጠራል። ምክንያቱም የልጁ አይነት ስለሆነ አንተም እንደዚያው። ቅድም እንዳውም ስለ ኤርሚያስ ወንጌላዊ ኤርሚያስ አበበ ስለ እሱም እያወራ ነበረ። በሌላ ስም ነው ስጠራው የሰማሁት፣ እሱ ደስ አላለኝም። ስሙ ኤርሚያስ አበበ ነው፣ ወንጌላዊ ኤርሚያስ አበበ። ያንተ ደግሞ ፓስተር ቢኒያም ሽታዬ ነው። ስለዚህ ስሙ ሌላ ነው ብለህ ስጠራ ምናልባት የሰፈር ስሙ ሊሆን ይችላል። ቆይ አንተ ባሌ ያለ ስሙ ማን ነበረ? ኤልያስ ነበር እኮ ታውቃለህ። እንዴት እንደተቀየረ ኃይሉ እንዴት እንደተባልኩ ታውቃለህ። ነግሬ ኤልያስ ዮሐንስ ለዚህ ነው ኤልያስ ዮሐንስ። አዎ ይኸውልህ ለምን ተቀየረ? የኔ ለምን ተቀየረ? ነገር የኔ ልጨምር ለኔ ልጨርስልህ። አንተም ቀይሬ አይደለም ቤተሰብ የክርስትና ስም ቀይረው ነው። ለምን
ችግር ነበር፣ ታምሜ ነበር በልጅነት አስታውሳለሁ። በክርስትና ስም እንድጠራ ከሃይማኖት ጋር የተያያዘ ስም ነው ኃይለ ገብርኤል። ከዛ ከኤልያስ ወደ ኃይለ ገብርኤል ተቀየርኩ ማለት ነው። በዛ እና እንደ ያናድዱኝ ነበር ቤተሰቦች። ከዛ በአጭሩ ኃይሉ ተባልኩ። ከኃይለ ገብርኤልም ተርፌያለሁ። ምንም አለ የኔ እንደዛ ነው። ኤልያስ ነበር እና ታላቅ ወንድሜ ዳንኤል ዮሐንስ፣ እኔ ኤልያስ ዮሐንስ ነበር። እኔ ከኤልያስ ወደ ኃይለ ገብርኤል ዞርኩ። ምክንያቱም ቤተሰብ በልጅነት ታምሜ ስለነበረ በክርስትና ስም እንድጠራ የሆነ ከሃይማኖት ጋር የተያያዘ ነገር ነው። ከዛ ኃይለ ገብርኤል ስረዝ ወዲያው ዳንኩኝ። ኃይለ ገብርኤል ረዘመባቸው ኃይሉ ሆኝ ነው። ይሄ ነው ለእኔ። እችን ደግሞ ዛሬ ነው የነገርኩ። አታውቃትም ካሁን በፊት። አዎ አየ፣ በመገለጥ ነው አንተም ቀይረ እንደነበር ነው ማለት ነው። ቤተሰቤን የቀየረብኝ ነኝ። ባይቀይሩ ደስ ይለኝ ነበር። እሺ፣ ኃይለ ገብርኤል፣ ኃይለ ገብርኤል ስማ፣ ኃይለ ገብርኤል ስማ። ኃይለ ገብርኤል የድሮ ስማት በልጅነቴ ክርስትና ስም እንጂ አሁን ኃይሉ ነኝ። ኤርሚያስ አበበ ቀለመወርቅ፣ እኔ እሱም ብሆን ቀለመወርቅ ነው ፒክ ማ እንዳሁን ከኤርሚያስ ቀለመወርቅ ይሻለኛል። ቀለመወርቅስ ቢዩቲፉል አማሪክ ነኝ። ግን እሱ አሁን ሰዓት የፔፐር ወርክ ወረቀት ላይ አይዲ ላይ ያለው ኤርሚያስ አበበ ከሆነ ውጭ ሀገር ስትሄድ ደግሞ በአያት ስም ምናምን ትጠራለህ ከሆነ አንተ ለምንድን ነው ኤርሚያስ አበበ ብለህ የማትጠራው? ትክክል አይደለም። ለምን እንደማትጠራው ታውቃለህ? ትክክለኛ ስሙ ቀለመወርቅ አይተንፍሱ ስለሆነ ማን ነገር አይዲ ነው። ቸርች የውል ቸርች አሴምብሊ ደቀ መዝሙር ያስተማሩት አስተማሪዎቹ በግልጽ ማለት ነው። አሁን ሰርተፍኬት ኤርሚያስ በሞተ ሰው በኬዝ አስቀይር ይሆናላ፣ በሞተ ሰው አስቀይር ይሆናላ። አይደለም ከተቀየረ ተቀየረ ነው። ዩ ጋር ሪስፔክት አንተም ለምን ያንተም ቢኒያም ሆኑ በምን እናውቃለን? አየለ ልትሆን ትችላለህ፣ አበበ ልትሆን ትችላለህ፣ ከበደ ልትሆን ትችላለህ፣ ቶሎሳ ልትሆን ትችላለህ፣ ጫላ ሊሆን ይችላል፣ አስገዶ ልትሆን ትችላለህ። ዩን ነው እኔማ በአደባባይ ተናግሬ ያለው ስለ ስሜ። ሀጎስ ልትሆን ትችላለህ። ኃይለ ገብርኤል እኔማ በአደባባይ ተናግሬ ያለው እኔ ቄስ ልጅ ነኝ። እኔ ኃይለ ገብርኤል አይደለም ኃይለ መለኮትን ብትለኝ ይቀበላሉ። ችግር የለብኝም። ምክንያቱም ስማ ስሜ የእኔ ስም የእኔ ስም ያው የባለ ሀገር ስም ነው ታውቃለህ። ድሮ ቢን ይቺ ነገር በዛው እንድትስቅ ልንገር አለ። እሺ ስማ፣ በዛው እንድትስቅ ልንገር። ድሮ ትምህርት ቤት ስንሄድ ከታላቅ ወንድሜ ጋር እኩያዎች ነው። ኦልሞስት እኩል ነው፣ አመት ከምናምን የምንበላለት። የእሱ ስም ዳንኤል ነው፣ የእኔ ኃይሉ ነው፣ የእኔ ገጠር ስም ነው ማለት ነው። ከዛ የሆነች የሰፈራችን ልጅ አንድ ቀን ምን አለች? የአንተ ገጠር ስም የገጠር ባላገር ስም ነው ያንተ ስም። የወንድም አይደለም የአባት ስም ራሱ ዮሐንስ። ጥሩ እሳቸው ጥሩ ናቸው። የእሳቸው ስም አባቴ ማለት ነው። የአንተ ኃይሉ የገጠር ስም ገዝዋት ተናድድኩ። ለመጨር በጣም አበድኩ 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 አበድኩ። ያቺ ልጅ እንደዛ ስላለች ማለት ነው ቤት ገብቼ ጮኩ ጮኩ ጮኩ። እናቴ ትኩር ብላ እያየች ከት ብላ እየሳቀች ያንተ እኮ አሪፍ ነው ይሄ ዳንኤል ምናምን ምንነቱ የማይታወቅ ያንተ እኮ ኃይሉ ጥሩ ስም ነው አለች። ዳንኤልን አያውቁትም ነበር ማለት ነው ማዘር። ታዲያ እሷ ዳንኤል ትርጉሙ እኔ ታቅላለች የባይብል ስም መሆኑ ምናምን ታቅላለች። ካህን ቤተሰብ ነው የምገባ። ለማንኛውም ኃይለ ገብርኤል ይሁን። እኔም ስሜ ማን እንደነበር ታውቃለህ። እኔ በአደባባይ ነው የምናገረው። እኔ ለምሳሌ ስሜ የአምላክ ተአምር ሽታ የነበረ ስሜ የአምላክ ተአምር ሽታ አመለክ ነው የሚባለው። ይሄ እኮ ጓድ ሊቀመንበር መንግስቱ ኃይለማርያም የፊድሪ ማን ፕሬዚደንት ነው ማኛ። እኔ ግን ይሁን በሞተ ሰው ስም አልቀየርም። እኔ ለምሳሌ ስሜን የቀየርኩት ስማምለት በል እንደዛ ስማኛ። እኔ ቆይ ኃይለ ገብርኤል ረጋ ብለህ ስሞኝ። እኔ ስም የቀየርኩት ስድስተኛ ክፍል ሚኒስትሪ ላይ ቆይ ሚኒስትሪ ላይ የአምላክ ተአምር ሽታ የሚለው ስሜ ረዥም ሆነና እመሰክራለሁ እኮ ሁል ጊዜ ቲቸር እንግዳ የሚባሉ ሂሳብ አስተማሪ ቢኒያም ብንያም ብሎ ስም አወጡልኝ። ስሜ
ከ12 ስፔስ ነበረ ስድስተኛ ክፍል ሚኒስትሪ የሚሰጠው ማለት ነው። ስለዚህ በዛ ነው እኔ ስሜ ተቀየረው በግልጽ ምነግር ማለት ነው። ይሄን እናገራለሁ፣ ነገር ግን አሁን አንተ ስላነሳኸው ነው። እኔ በውሸት አይደለም የዚህ ልጅ ስምን ያነሳሁት። ኃይለ ገብርኤል ያው ኃይለ ገብርኤል ክርስትና ስሜን ኃይለ ገብርኤል እኔ እውነተኛ ነገር ነው ቀለሞርቅ አተንፍሱ ነው ስሙ፣ ቀለሞርቅ አተንፍሱ ነው። ውሸት አይደለም የተናገርኩት፣ እኔ እርሚያስም ብሆን ቀለሞርቅ ነው ወስዶ። ቀለሞርቅ ደስ በጣም የሚያምር ስም ነው፣ የአማራ ስም ነው። ከዛ በተረፈ ኃይልሻ ሁሉንም የሚያይ እግዚአብሔር ስላለ ምናልባት ከማንም ኢትዮጵያዊ በላይ አንተ ስለ እኔ ልታቅ እና ልትናገር ትችላለህ። ምናልባት ህመሜ የተሰማኝ ስሜ በጊዜው እንግዲህ ኢትዮጵያ በመጣ ጊዜም አይተሃል የኔን ነገር፣ ቸርቼን፣ አገልግሎቴን። ቸርች ያላገለገለ ሰው ከመሬት ተነስቶ ሲናገር መልስ ነው የሰጠው። ከዛ በኋላ ግን በኦርቶዶክስ ላይ የሚያነሳውን ምልከታ ከወጣ ከዛ ወተቀር በቃ። አሁን አንተ በፍቅር ትናገራለህ እንጂ በስድድብና በብሽሽቅ መኖር የለበትም የሚል አቋም ነው ያለኝ። ዞሮ ዞሮ አሁን አንተ በአካል እንኳን አገኘው አሁንም አስተምሮን አልቀየርክም። ወይ ወይ ቢኒ፣ እዚህ ጋር አንድ ቻንስ ስጠኝ። አንድ ቻንስ ከገባሁ ላይቀር እውነትነት እናውራ ከተባለ ስለ ኦርቶዶክስ ቤተክርስቲያን ኦንላይን አንዳንድ ወንድሞች ሲያስተምሩ ሰምቻለሁ። አልወደድኩትም። እኔም ያልወደድኩት ለምንድን ነው? ኤርሚን አይደለም፣ እንደውም ኤርሚ እኮ ሰዎች ጌታን ያስቀብላል ምናምን ስል እንደው ከኔ ጋርም አንዳንድ እንጋጭ ነበር፣ ግን አሁን ታርቀናል። እኛ ፍሬንድ ነን። ግን አንተና እሱ መካከል ያለውን አልወደድኩትም። ለምንድን ያልወደድኩት መሰለ? በነገር መቆሳሰል ምን አመጣው? በቃ ማለት እሱ የሚተው ከዛሬ ጀምሮ ስሙ እንዳጠራ ወንድምህ ነው። መንግስተ ሰማያት ስትሄድ አሁን ሩሜት አንድ ሩም ለሁለት ቢሰጣችሁ ሁለታችሁም እንደምትድኑ እርግጠኛ ነኝ። ምክንያቱም ወንድሞቻችን ናችሁ፣ በጌታ በኢየሱስ ሞትና ትንሳኤ ታምናላችሁ። እዛ ስትገናኙ ወይ ጎረቤት ቤት ቢሰጣችሁ ወይ አንድ ላይ አንዳንድ ሩም ቢሰጣችሁ እና እኔ ኤርሚያስ ጎረቤት መኖር አልፈልግም ልትል ነው? ደግሞ እንደዛ እግዚአብሔር ደግሞ እንደዛ አድርጎ እንደሚበቀላችሁ እንዳትጠራጠር። ሁለታችሁን ወይ አንድ ላይ ነው በቃ አንድ ቤት እንኳን ለሁለት አይሰጣችሁ፣ ግን ጎረቤት ያደርጋችኋል። ምክንያቱም አገልጋዮች ናችሁ ሁለታችሁም፣ የእግዚአብሔር ስራ ስለምትሰሩ እግዚአብሔር ምስክሬ ነው። ትልልቅ አክሊል ስላላችሁ አንድ ለሁለት ቤት የሚሰጣቸው ምንም ያልሰሩ ሰዎች ናቸው በምድር ላይ። ለእናንተ አንዳንድ ቢልዲንግ ስራችሁ ጎረቤት ይሰጣችኋል። ስታመልክ እንግዲህ ኤርሚያስን እዚህ ማየት አልፈልግም ልትል ነው ወይስ ምን ልትል ነው? ስለዚህ እሱም ወንድምህ ነው፣ አንተም ወንድምህ ነው። እሱም ከዛሬ ጀምሮ ቢኒያም ከሚባሉ ሰው ጋር መተው አለበት። አንተም ሁለተኛ ኤርሚያስን ስም እንዳጠራ ቢኒ፣ በኢየሱስ ክርስቶስ ስም እውነቴን ነው የምልህ። ለምን ሂዝ ዩር ብራዘር ዳስ። እኔ ደግሞ ስማኝ ብሮ፣ ኤርሚያስ ቀለሞርቅ አተንፍሱ የእናንተ ጎረቤት ሊሆን ይችላል። እኔ እጄን ዘርግቼ ስታ አንዳንድ ጴንጤዎች መቼም እዛ ያዩኝ ቀን ምን እንደሚሉ ነው አልገባኝ። ኃይለ ዮሐንስ ኃይለ ገብርኤል ስማኝ፣ ቀለሞርቅ አይተንፍሱ፣ አንተም ልብ ያውቀዋል። እኔም ፐርሰናሊ ስለተናገረኝ ብቻ አይደለም እና መበቀል አለብን። እኔ ፐርሰናሊ ስለተናገረኝ አይደለም፣ ለዛ መልስ ሰጥቻለሁ። ለምሳሌ አንተ አሁን ከኦርቶዶክስ ወጥተሃል አይደለ? አዎ። ስለ ኦርቶዶክስ ኦርቶዶክስ ነበር አይደለ? ቢኒ ስለ ኦርቶዶክስ ሰሞኑን እንደውም ሳወራ ነበረ። ስለ ኦርቶዶክስ ቤተሰብ ስናወራ መጠንቀቅ አለብን። እኔ አንድ የአንተ ደስ የሚለኝ ነገር ከአንተ ወደ የወደድኩልን ነገር ካንተ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ያለህን አቋም የአንተ ደጋፊ ነኝ እኔ እዚህ ጋር ምንም አልክ አንተ ጋር ስለሆንኩ አይደለም። ለምን መሰለህ? እኔም የአንተ አይነት አቋም ነው ያለኝ። ለምሳሌ አንዳንድ ሰባኪዎች በታቦት ምናምን ሲያሾፉ አይቻለሁ። ወዳጄ እኔም እኮ ኢትዮጵያ ኦርቶዶክስ የምትለማመደውን ታቦት ጽላት የሚሉትን አላምንም። ለምን? ጽላት እና ታቦት ለእስራኤል ሀገር እስከ ኢየሱስ ክርስቶስ መምጣት ድረስ የተሰጠ ሕግ ነው፣ ጥላ ነው። አሁን እኮ ስጋ የሆነ የልብ ጽላት ነው ያለን። ታቦታችንም ኢየሱስ ነው። ምንም ከዛም ብታልፍ ደግሞ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ታቦት የሰጠም የለም። ታቦትና የሙሴ ሕግ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተቀላቀለው አይሁዳውያን ኢትዮጵያ ይኖሩ ስለነበረ ክርስትናን እየተቀበሉ በአጼዎቹ የፑሽ እየተደረጉ ሲመጡ ክርስትናን ሲቀበሉ ሃይማኖታቸውን ይዘው ግርዛቱን ምኑን ይዘው መጡ። ከዛ የተነሳ ኢትዮጵያ ኦርቶዶክስ ደግሞ ብሉያትንና ሐዲሳትን አንድ ላይ ለመያዝ ሄዳ
ከመስመር ወጣች እንጂ እኔም እኮ አላምንም። ነገር ግን we have to respect ሄዳ አንተ ለምሳሌ አንዳንድ የሰማሁት ነገር በጣም ዘግንኖኛል። ገብቷል ለታቦት እነሱ እንደዛ ለሚያከብሩት ነገር አንተ የማይገባን እንኳን አሁን እዚህ መናገር የማልችላቸው ነው የማከብራቸው ሰዎች ናቸው እንደዛ ስለ የሰማሁት ጌታን የሚያውቁ ሰዎች እያሾፉ እየቀለዱ ጭንቅላታቸው ላይ ነገር እያደረጉ እንደዛ ስታረግ ሰው ጌታን አይቀበልም የበለጠ እንዲጠላህ ያታደርጋለች። መጽሐፍ ቅዱሳዊም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አንኳሩን ይዛለች። አንኳሩ የስላሴ እምነት ነው። የኢየሱስ ክርስቶስ ሞትና ትንሳኤን ማመን ነው። የተሸፋፈነ ነገር ቢኖርም እንኳን የዚች ቤተክርስቲያን አንኳር እኛም እኮ በዚህ ቤተክርስቲያን ላይ ሆነን ነው ዛሬ ጌታን አወቅን ምናምን የምንለው። we have to respect እቺን ቤተክርስቲያን። እቺ ቤተክርስቲያን በብዙ ነገር ተገፍታለች፣ ተጎድታለች፣ ተንገዳግዳለች፣ ስትል ቆማለች። ተገፍታለች ግን አልወደቀችም። ብዙ ነገር ሆናለች፣ አልጠፋችም። ስላልጠፋች የወንጌል ሽታ ዛሬ በኢትዮጵያ ምድር ላይ ጌታን ለማወቅ ምክንያት ሆነችልን። እኔ ልንገር፣ እስከነ እምነት እኛ አነካብም። የምትፈልገው ማመን ስላለ የኢትዮጵያ ኦርቶዶክስ ተመለስ ብትለኝ ነጠላ ለብሼ መስቀል አስሬ እያማተብኩ ግጥም አድርጌ ወደ ኦርቶዶክስ እመለሳለሁ። ይቆጨኛ ከኦርቶዶክስ ቤተክርስቲያን መውጣቴ። እዛ ሆነ ግን ተነስተ አማላጅ ከላይ ከላይ ትላለ አልልም። ለምንድን ነው የምለው? አንድ እኔ አማላጅ አልወድም በተፈጥሮ የምን አማል በመድረ የሰለቸውን ገባ በሰማይም ደግሞ እግዚአብሔር በከለይ በኩልና እንደማይል አንተም እነሱም ያውቁታል። የባህል ጉዳይ ሆኖ ነው። ስለዚህ አሁን አንዳንድ ሰባኪዎች ከኦርቶዶክስ የወጡ ዳቆናት የነበሩ እነዚህን ወንድሞቼን ያስማቸው መጣ አፈልግም። እኔ አከብራቸዋለሁ፣ ወዳቸዋለሁ። ነገር ግን አንዳንድ የሄዱበትን መንገድ አልደግፍም። በጣም ጥሩ አይደለም። ኢሪቴት የሚያደርግ ነገር፣ የሚያናድድ ነገር እያደረግከ አንተ ሰው ጌታን ይቀበላል የፈለግከውበት ነገረው እውነትን በፍቅር ይዘን ነው የሚለው ባይብል። ስለ ታቦት ምን አስወራ አንተ? መዳን በክርስቶስ ኢየሱስ በማመን በኢየሱስ ሞትና ትንሳኤ በማመን ስለ ኃጢአቴ ሞቷል፣ እኔን ለማጽደቅ ከሙታን ተነስቷል የሚለውን ስትሰብ ቀስ በቀስ እነሱ መጽሐፍ ቅዱሳዊ ያልሆነው ነገር እየተዉ ይመጣሉ። ወደ አዋልድ መጽሐፍት ከገባህ እኮ ወደ ገድላ ገድሎች እኮ ከገባህ ራሱ ከመጽሐፍ ቅዱስ ጋር የሚቃረኑ እንደሆኑ ለምሳሌ አንተ ገድለ ተክለ ሃይማኖትን ጠቅሰ ተነስቼ አሁን እኮ እኔ ታውቃለህ እንግዲህ ምን በእናቴም በአባቴ ምን አይዘር እንደሆን የነገርኩ ይመስለኛል። ስለዚህ አሁን ይህን ስንሸመድድን የኖር ነው ገድለ ተክለ ሃይማኖትን ብቻ ተነስቼ ሰይጣን እንዴት እንደገረዙ ሰይጣኑን አጥምቀው ክርስቲያን እንዳደረጉት የሚናገረውን ክፍል ባወጣ መጽሐፍ ቅዱሳዊ ስላይደለ አንደኛ ሰይጣን የሚገረዝ አካል አለ ወይ? ሁለተኛ ነገር ሰይጣን ሆኖ ክርስቲያን ይሆናል ወይ ይጠመቃል ወይ? ይህ ከመጽሐፍ ቅዱስ እውነት ጋር የሚጋጭ ነገር ብታወጣ ኦርቶዶክስ ላይ መሳቂያ ማድረግ ትችላለህ። ነገር ግን እንደዛ ማድረግ አልፈልግም። ይሄንን መንካትም የለብኝም። እኔ እውነቷን ብቻ እየተናገርኩኝ ኦርቶዶክሱን ቤተክርስቲያን እያከበርኩ መልካሙ ነገራቸውን እያደነቅኩ አንኳሩ ነገር ልክ እስከሆነ ድረስ ቅርፊቱ እንደውም ወሬ እኛ ጋርም ቅርፊቱ የተበላሸ ብዙ አለ። ለምሳሌ እኛ ጋርም ብዙ ሐሰተኛ ነቢያቶች አሉ። አማላጅ ነኝ የሚሉ አሉ። እኛ ጋርም በእኔ በኩል ና የሚሉ ከረገምኩ ትረገማለህ የሚሉ ብዙ አሉ። እኛ ጋርም አክብረኝ ብር አምጣ የሚሉ ብዙ አሉ። እኛ ጋርም የለየለት። ስለዚህ ጋር ሪስፔክት ኦርቶዶክስን በተመለከተ ከእግዚአብሔር ጋር መጋጨት ነው የሚመስለኝ። ነው ብዙ ህዝብ ነው እዚህ ቤተክርስቲያን ያለው። ብዙ ከነ ግራኝ መሐመድ የተረፈች ቤተክርስቲያን ነች። አስብ፣ ከነ ዮዲት ጉዲት የተረፈች ቤተክርስቲያን ነች። በብዙ መከራ ውስጥ ያለፈች ቤተክርስቲያን፣ የወንጌል ሽታ ያቆየችልን ነች። እነ ዘርዓ ያዕቆብ ቢበጠብጧትም እንኳን እስከ ዛሬ ድረስ አለች ቤተክርስቲያን። እነ ኢዛና የተቀበሉት ንጹሐን ቤተክርስቲያንን የቀበሉት ንጹህ ወንጌል ሰው ልል የፈለግኩት ስለ ኦርቶዶክስ ያለህን አቋም እኔ እደግፋለሁ። ጥሩ አረግ። የካቶሊክንና ኦርቶዶክስን ቤተክርስቲያን ዊጋር ሪስፔክት እና ሰቨን ዴይዝ አድቬንቲስት ነው የሚባሉት ሪስፔክት ማድረግ ያስፈልጋል። ጥቃቅን ልዩነት አለን፣ አይካድም። ለምሳሌ ሰቨንዝ ዴይ አድቬንት እንዳንተው በኢየሱስ ክርስቶስ ሞትና ትንሳኤ የሚያምኑ ናቸው። ሰንበት ግን ያከብራሉ፣ ሰንበት የማያከብር እንደዚህ። እነሱ አንተን ሲወል ትሄዳለ ይበሉ፣ እኛ ግን እንደዛ አንልም። ወንድሞቻችን ናቸው። ችግር አለ ትምህርታቸው ላይ? አዎ አለ። ቅርፊቱ ላይ ነው እንጂ አንኳሩ ላይ ችግር የለም። ኦርቶዶክስም የዮሐንስ ባህል ተቀላቅሎበት ነው የተበላሻሽ የተዘበራረቀው እንጂ አንተ የምታነበው መጽሐፍ ቅዱስ ነው የሚያነቡት። መድኃኔዓለም ኢየሱስ ክርስቶስ ለኃጢአት ሞቷል ብሎ ነው የሚያምኑት። የስላሴ አማኞች ናቸው። ኢየሱስ ክርስቶስ ሞቶ መነሳቱን ብቻ አለ መምጣቱን ተመልሶ መምጣቱ ያምናሉ። በሕያዋንና በሙታን ላይ እንደሚፈርድ ያምናሉ። ጸሎተ ሃይማኖት የሚለው ቃል የሐዋርያት እምነት መግለጫ ያምናሉ። ነአምን በአሐዱ አምላክ ይላሉ። ስለዚህ ይህንን እያየው እና ታዲያ ከዚህ ውጭ ምን ይመኑ? ኦርቶዶክሶች እኔ ወንድሞቼ ናቸው። ጌታን የምትቀበሉ ስላቸው ይቀበላሉ። የትም እንዳትሄዱ እዛ ሁኑ ነው የምላቸው። ግን እዛ ሆነው ግን ቁልቢ ገብርኤል ልጅ ስጠኝ ብሎ ተስሎ ቢሄድ ግን መቼም ይህን ኦርቶዶክሶች ሊቀየሙኝ አይገባም። እንደዚህ የት ሀገር ነው ገብርኤል ልጅ ስጠኝ ያዩ?
የት ሀገር ነው ጎርጊስ ልጅ የሚሰጠው? ይሄ እኮ ስድብ ነው በእግዚአብሔር ፊት። ማህፀንን የምከፍት ልጅን የማስወልድ እኔ አይደለሁም? ምን አለ እግዚአብሔር? የማህፀንን ፍሬ ልጅን የሚባርግ ይሄንን ትተህ አንተ አርሴማ ልጅ ስጪ ምናምን ብትል ምናምን ይሄ ስድብ ነው። ግን የዋነ ነው በጠማምነት አለ የሚያደርጉት። ሲገባቸው ግን እየተዉት ነው። ድሮ ገድላ ገድሎችን ምናምን ተአምራትን መልኮችን ነበር የሚነበበው፣ ያውም በግዕዝ ቋንቋ። አሁን የሚያነበው የለም። ባይብላቸውን ነው የሚያነቡት ኦርቶዶክሶች። ድሮ ሲያቃዣቸው አንዳንድ ሰዎች ተንተርሶ ይተኛሉ። ዛሬ እሱን ትተውታል። ስለዚህ መለስ ሲሉ ኢንከሬጅ አድርገን ገብቶሃል ብለህ አንተ ከስፍራው እንዳይጠፋ ይላል መጽሐፍ ቅዱስ። ያነከሰውን አቃኑ እንጂ ከስፍራው እንዳይጠፋ፣ የሚጤስ ጧፍ አያጠፋም ይላል ኢየሱስ። እኛ ረግጠን ማለፍ ነው የምንፈልገው። የተቀጠቀጠ ሸምበቆ ኦልሬዲ ተቀጥቅጧል፣ እሱን ይጠግናል እንጂ ኢየሱስ ክርስቶስ አይሰብረውም ይላል። ታዲያ እኛ ቆይ አንተ ኦልሬዲ ኦርቶዶክስ ቤተክርስቲያን ወንድሞቻችን የእግዚአብሔር ልጆች ይልቁንም ክርስትናን አምጥቶ የዱላ ቅብብሎሹን ለእኔ እንዳልሰጠኝና ለመዳኔ ምክንያት የሆነችኝ ቸርች ኢየሱስ ክርስቶስን ሞትና ትንሣኤ አምላክም ሰው መሆኑን የምታምን ቸርች በምን ሂሳብ ነው እኔ የማዋርደው? ጥቼ እቺን ቤተክርስቲያን መፍራትም ማክበርም ያስፈልጋል። እኔ ኦርቶዶክስ ቤተክርስቲያንን እንደ ድሮ አላይም። ድሮም እኔ ቤተክርስቲያኒቷን ጠርቼ አላውቅም። እኛ መስቀል ስንሳለም ያደግ ነው። ጴንጤም ሆነን ራሱ እኔም ወንድሞቼም ንገ እኔ ወንድምም እንሳለም ነበር ድሮም ቤት ንስሐ አባት ምናምን ሲመጡ እንሳለማለን እንጂ ጥለን አንወጥም። ጠበል ሲረጩ ምናምን እኛ እንስቃለን ቆመን። ይርጭ ምን ቸገረኝ እኔ ቄሱ። ነገር ግን ሲያሳልሙ እንሳለማለን፣ ጉልበት እንስማለን፣ ይመርቁናል፣ ደስ ይላቸዋል። ምን ችግር አለ? መስቀል እኔ ኢየሱስ ክርስቶስ ሞቷል ነው አልሞትም ነው የሚለው? ለእንጨቱ ነው እንደሚሰብከው ከመስቀሉ በስተጀርባ ላለው መሴጅ እንጂ። ሶ አንዳንድ ጊዜ ገባ፣ አንዳንድ ነገር ሲበራልን አግሬሲቭ ሆነን በጣም ቤተክርስቲያኒቷን የሚያዋርድ የሚያጣጥል ነገር ማድረግ የለብንም። ይሄንን ስድባችንን አይቶ ጌታን አይቀበሉም። ጴንጤ አይሆንልም፣ አትሊስት ይዘገንነዋል። ቢያምን እንኳን እውነት ቢሆን እንኳን የምታወራው በፍቅር እስካልመጣ እየተረብከው እያዋረድከው ታቦት እያልክ እንትን የሆነ ነገር እዚህ ላይ አድርገህ በጣም መሳቂያ የምታደርግ ከሆነ ይሄ መጽሐፍ ቅዱሳዊም አይደለም። ሐዋርያ ጳውሎስ ለምንድን ነው ሴት ትከናነብ ያለው? ለምንድን ነው በአደባባይ እንዳትናገር ያለው? ለምንድን ነው በአንድ ፊት እኮ ወንድ የለም ሴት የለም ብሎ ጽፎልናል? ለምንድነው እዛ ጋ ያለው? በወቅቱ ወንጌል ፊት ስለቆመ ነው። ተከናንባ ሰው ከምታሰናክል፣ ሳትከናንብ ሰው ከምታሰናክል ተከናንባ ቤቷ ትቀመጥ፣ አታውራ። እንደውም አስፈላጊ ከሆነ ሰው ከመዳን አንጻር ወት ዱ ዩ ቲንክ ዛሬ ሳውዲ አረቢያ ላሉ ሴቶች ሐዋርያው ጳውሎስ ደብዳቤ ቢጽፍ ምን ብሎ ቢጽፍ ይመስላል? እያንዳንድሽ ጌታን የተቀበልሽ ሳትከናነቢ ከቤት እናትወጪ ነው የሚለው። አንተ ባህላቸውን ለማስቀየር መቶ ዓመት ይበቃል እንዴ? ምን ቸገረ? ባህላቸውን ተው፣ ትከናነብ፣ አከናንባ፣ ጌታን ታምልክ። እና ታዲያ አንተ ስለ ኦርቶዶክስ ታቦት ምን አስወራ? ስለ ጽላት ምን አስወራ? ሴንሲቲቭ ነገራቸው ምን አስነካ? እና ይሄ ብዙ ስህተቶች አሉ። ስህተቶቹ ግድ የለም ሲወርድ ሲዋር 1600 ዓመት እኮ ነው የቆየችው ኢትዮጵያ ውስጥ ቸርቿ። በኢዛና ዘመን እኮ ነው የመጣችው እንደ ሃይማኖት ማለት ነው። ከኢትዮጵያዊ ጃንደርባ ሳትቆጥር ማለት ነው። ከተሳቱ መነኮሳትና ሁለቱ መነኮሳት መጀመሪያ ሚሽነሪ ሆነው ኢዛናን ጌታን ያስቀበሉት ክርስቲያን ያደረጉት ከጣዖት አምልኮ ያመጣ አራተኛ ክፍለ ዘመን ነው። 1600 ዓመት በድል አድራጊነት ነው የቆመችው። በስፍራዎች ሁሉ ድል በመንሳቱ ይናዘራል። ዊ ጋር ሪስፔክት ኦር ኢትዮጵያን ኤንድ ኤርትሪያን ኦርቶዶክስ ቸርች። ሪስፔክት ብቻ አይደለም፣ እዚች ቤተክርስቲያን ውስጥ ብዙ መንግስት ሰማያት የሚወርሱ ቅዱሳን እንዳሉ ማወቅ ያስፈልጋል። ታቦት ምናምን በየዋህነት ነው የሚሉት። ያው ሲወርድ ሲዋረድ የመጣ ነው። ምንም ማድረግ አትችልም። ዘመናት ፈጅቷል ይሄ ነገር። ቀስ በቀስ ግን ስትነግራቸው ድንጋይ የሆነ የልብ ጽላት ሳይሆን ስጋ የሆነ የልብ ጽላት የሚለውን ስታሳያቸው ታቦት ምን ማለት እንደሆነ ለኢትዮጵያን የሰጠ እንደሌለም ዓለም ላይ ሌላ ሪፕሊኬት እንደማይደረግ ታቦት አንድ እንደሆነ እሱም ከግራር እንጨት እንደሚሰራ ከንጹህ ወርቅ ከውስጥና ከውጭ እንደሚለበት የክብር ኪሩቤል በላዩ ላይ እንደሚደረግበት የእግዚአብሔር ክብር ሲመጣ ዛራ እንደሚያርፍ ሁለት ከድንጋይ የተቀረጹ ጽላቶች አስሩ ትእዛዛት የተጻፉበት ሳጥን ውስጥ እንደሚቀመጥ ታቦት ሳጥን እንደሆነ ሳጥኑ ከግራር እንጨት እንደሚሰራ በወርቅ እንደሚለበት መሎጊያዎች እንዳሉት ካህናት ልክ ባሬ ላይ እንደሚሸከም ሰው አላል ከፊትና ከኋላ ሆኖ በትከሻቸው ላይ እንደሚሸከሙ እሱም ደግሞ አንድ ብቻ እንደሆነ ታቦቱም በራሱ በእግዚአብሔር ጣት የተጻፈ እንደሆነ ማነው ጽላቱ ላይ እሱም ደግሞ በጥላ መልክ የሚያገለግለው እስከ ኢየሱስ መምጣት ይህ ታቦትም ደግሞ ቀደም ብሎ ነው እግዚአብሔር የሰወረው ፐርፐዝሊ ነው የሰወረው የሙሴን አስክሬን እግዚአብሔር እንደሰወረ ታቦቱን ማውቆ ነው የሰወረው ለምን ጥላ ስለሆነ አካሉ እየመጣ ነው አካሉ ኢየሱስ ክርስቶስ ነው እስከ ኢየሱስ ክርስቶስ መምጣት ድረስ በቁሳዊ መልክ የእግዚአብሔር በህዝቡ መካከል መገኘት ምልክት ይሆን ዘንድ የቃል ኪዳን ታቦት ሰጣቸው እሱም ለእስራኤላውያን በህጉ መሰረት እስከ ኢየሱስ ክርስቶስ መምጣት
ከዛስ በኋላ አይደለም ለኛ ለኢትዮጵያውያን ለእስራኤላውያን አይፈቀድም አሁን ላሉት ትርጉም የለውም ከኢየሱስ መምጣት በኋላ። ስለዚህ እኛ ኢትዮጵያውያን ደግሞ አንደኛ ያልተፈቀደልንም ያዛችን በሕጉ መሰረት ደግሞ በታቦቱ በተባለው መሰረት አናሟላም። በወርቅ የተለበጠ ሳጥን አይደለም በጭንቅላላው የሚሰከሙት የድንጋይ ጽላት አይደለም ሁለት ነው ያው አንድ አይደለም ጽላቱ ታቦቱ ውስጥ ነው የሚቀመጠው። የክብር ኪሩቤል ላው ላይ አለ። ሌላ ብዙ ነገር የቤተ መቅደስ ውስጥ ከገባን ብዙ ነገር ማውራት ይችላል። ተወሱ አሁን ቤተ መቅደሱ እንደሆነ የእግዚአብሔር ማህበር የእግዚአብሔር ዘንድ እንደሆነ ግልጽ ነው። ተበርናክል ከሆነም ደግሞ አካላችን ነው። መንፈስ ነፍስና ስጋ እንዳለን ሁሉ የእግዚአብሔር ቤተ መቅደስ ማሰራሩ እንደዚሁ ቅድስተ ቅዱሳን ቅድስትና አደባባይ በሱ አምሳል የተሰራ ነው። የእግዚአብሔር ክብር በመንፈሳችን ውስጥ እንደሚገለጥ በውስጠኛው እንደዚሁ በቅድስተ ቅዱሳን ውስጥ ይገለጥ ነበር። ያኛው ጊዜያዊ ነው። ካህን በአመት አንድ ጊዜ ይገባና የኃጢአት ስርየት ያደርጋል። የራሱን ለራሱን ጭምር ደም ይዞ ገብቶ ውስጥ ነው የሚገባው። በመጋረጃ የተከደነ ነው። መጋረጃው ተቀደደና ፊት ለፊት እግዚአብሔርና ሰው መታየት ቻለ። ከዛ በኋላ በዛ ውስጥ የሚቀመጥ ምንም ስውር ነገር ቀረ። ሰውና እግዚአብሔር ፊት ለፊት መታየት ቻሉ። ባልተከደነ ፊት እንደ መስታወት እያብለጨለጨን ተብሎ ተጽፏል። ስለዚህ አሁን ይሄ እውነት ሳለ ኦርቶዶክሶች ስንነግራቸው በፍቅር ስንነግራቸው ያምናሉ። በትዕቢት ግን ጣዖት ምናምን ካልካቸው ግን ወዳጄ የነ መምህር ዘበነንም አልቀበልም። ይሄ መናፍቃን ምናምን እያሉ የመምህር ዘበነን እንደዚሁ በሌላው ጽንፍ መናፍቃን የቆየ ቋንቋው ራሱ ትክክል አይደለም። ራሱ መናፍቃን ቋንቋው ራሱ አንዳንድ ትመቸኛል። ገባ ድሮ ትምህርት ቤት ሃይስኩል ስንመሰክር መናፍቃን ምናምን የምንባለው መምህር ዘበነ አሁንም መናፍቃን እያሉ ነው። አስናራይት መመከር አለባቸው። ከእኛም አቅጣጫ ደግሞ ነገር በራልኝ ብለ አልፈ ሄደ ማህበረሰብን አንተ 30 ሚሊዮን 40 ሚሊዮን የሚጠጋን ህዝብ ነው። የምን 30 ሚሊዮን የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ120 ሚሊዮን 70-80 ሚሊዮን አይሆን ምን እንዳለ ኦርቶዶክስ አለ ህዝቡ ኢትዮጵያ ህዝብ። አንተ ይህንን ህዝብ 60 ሚሊዮንን በለው እሺ፣ ግድ የለም የ60 ሚሊዮን ህዝብ ክብር 1600 ዓመት የቆየን ሃይማኖት ዝም ብለህ ዘርጥጠህ ሰዎችን ወደ ጌታ አመጣለሁ ብለህ ካሰብክ በጣም በጣም ትልቅ ወንጀል ነው። አልወድም። ስለዚህ የአንተን አስተሳሰብ በዚህ አቅጣጫ ያለህን ሚዛናዊነትህን ምክንያቱም ክርስቲያን ወንድሞቻችን ናቸው እና የስላሴ አማኝ የኢየሱስ ክርስቶስ አማኞች ስለሆኑ የምታደርገውን ነገር በርታ። አሜሪካኖች እንዳንተ ነው የሚያምኑት፣ እንደኛ ነው የሚያምኑት። ካቶሊኮችን ክርስቲያኖች አይደሉም አይሏቸው። ኦርቶዶክስ እንኳን የለም እዚያ ጋር። ስለዚህ ከአሜሪካኖቹ መማር አለብን። ካቶሊኮች ክርስቲያኖች ናቸው። አንዳንዴ አገልጋይ የሚለዋወጣሉ። እንዲያውም ግን እኮ ማርያም ላይ ካቶሊክ ምን እንደሚያስብ አንተ ካቶሊክ ስለነበርክ ታውቃለህ። ስለዚህ እኛም ደግሞ በተለይ ኦርቶዶክስ እንዳው ከካቶሊክም ትሻለኛለች። ስለዚህ አንዳንድ የጨማመሯቸው ነገሮች ግድ የለም በጊዜው እነሱ ሙዚየም ይገባሉ። በእኔ አመለም ላይገባም ይችላል አያገባኝም። ግን እኔ ኦርቶዶክስን ወዳቸዋለሁ ፒሪድ። ይሄ ነው ሀይልሻ እየሰማኝ ነው አደለ? እንግዲህ ረዥም ሳሰምቻለሁ። በነገራችን ላይ እኔ የካቶሊክ ቤተክርስቲያን ልጅ ነበርኩኝ። የኖርኩት ታውቃለህ ካቶሊክ ቸርች ነው። የኦርቶዶክስ ቤተክርስቲያንን ታሪክ በማንበብ በቴዎሎጂ ኮሌጅ አሁን ለምሳሌ ቴዎሎጂ ኮሌጅ ውስጥ የኒቅያ ጉባኤ ጠፋ። ሀይልሻ ቆይ እንትን ሆኖበት ነው ወድቆበት መሰለኝ። ወደቀብህ እንዴ? ይቅርታ ሼር አድርገው ሌሎቻችሁም ሼር አድርጉ። የኔን አመለካከት በዚህ በስላሴ አማኞች ጉዳይ ምናልባት ኢትዮጵያ ውስጥ ለተወሰኑ ሰዎች አማክሬያለሁ። የስላሴ አማኞች እንንቃ በሚል አሳሰቤ ለአንተም ሼር አድርጌያለሁ። በቴዎሎጂ ኮሌጅ ካጠናው በኋላ ይኸውልህ ብዙ ሰዎች ያውቃሉ። የኔ አመለካከትን ቀድም ሽር አድርጊያቸዋለሁ። ከፊት የሚታየኝ ነገር አለ። ሞኖ የሚባል ነገር የነጣ እየመጣ ያለብን ነገር አለ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከታሪክ አንጻር፣ ከቀኖና አንጻር፣ ከዶግማ አንጻር በአንድም በሌላ ትውፊቷን እንዴት ነው የምናውቀውና የምንቀበለውና የምናወሳው የሚለው ነገር ለመጀመሪያ ሪስፔክት ሳይኖር ሀሳብ ማውራት አትችልም። ስለዚህ ይህች ቤተክርስቲያን ታቦት ምን ብላ ነው ይዛ የቆየችው?
የኢትዮጵያ ኦርቶዶክስ ቤተክርስቲያን በአመለካከቷና ባስተብሯ ከክርስቶስ በፊት የአይሁድ እምነትን እንከተላለን ነው ብላ የምታስተምረው ታሪክ የሚያወራው። ይህም ብላ ካሰበች ክርስትናን ደግሞ በተላኩ ሰዎች መጥቶ ለዛውም እነዛ ኢዛናና ማናቸው ሁለቱ ሰዎች ሁለተኛ ነው የመጡት ነው። የመጀመሪያ የመጡ አሉ ማቴዎስ ይታሰባል። በነገራችን ላይ በምናቡም ተጓዘ ሲባል የኢሳያስን መጽሐፍ ስታነጠና በምናቡ ተጓዘ ነው የሚለው። በአካል አልመጣም ኢሳያስ በኢትዮጵያ ምድር ላይ ለሶስት ዓመት ተኩል ይለዋል አይደል መጽሐፍ ቅዱስ። በኢትዮጵያ ምድር ላይ በምናብ ነው እንደዚህ አይነት ነገር የተናገረው የሚል ዲፕሊ ስትገባ ስለ ቤተ ክርስቲያኒቷ ታሪክ የያዘችው ነገርን እንዴት ነው ታቦትን አሁን ይሄ ጉዳይን ለማስተማር ታቦቱ ምን እየተደረገ ነው? ቀጥታ የኦርቶዶክስ አባቶችን ጋበዝኩኝና አሁን ማንም ሰው ዛሬ ከአንተ ጋር ስወጣ እዚህ ኮሚኒቲ ላይ እሱን ነው የማስቀምጠው ቀሲስ ሶሎሞኑን አመጣሁትና ትክክለኛ ዶግማዋን ቀኖናዋን በታቦት ዙሪያ በስግደት ዙሪያ አስተምሩ። ትልቅ ስኮላር ናቸው እኚህ ሰው አስተምሩ ሲተናገሩ አልኩኝ። በነገራችን ላይ ልሻ ሰሞኑን አይተሃል ጳውሎስ ፍቃዱ የተናገረውን የቀደመውን ማለት ነው አምስቱ ቤተክርስቲያን አራቱ ቤተክርስቲያን ማለት የግብፅ ኦርቶዶክስ የግሪክ ኦርቶዶክስ እና ካቶሊክ እና የወንጌል አማኙ የግሪክ ኦርቶዶክስ ካቶሊክና ወንጌል አማኙ አንድ አይነት አመለካከት ነው ያለው። ኦርቶዶክስ የግብፁ ላይ ግን የሚመስል ነገር አለ፣ ግን ዞሮ ዞሮ አንድ ነው በክርስቶሎጂ ብሎ ያስቀመጠውን ሰው አስቀምጫለሁ። አሁን ኦርቶዶክስን ከቅዳሴ ያለፈ እወቋት፣ ከግዕዝ ያለፈ እወቋትና ከዛ በኋላ መተቸት ካለባችሁ በፍቅር ተቹ። ኤልዛቤል ነች፣ እንደዚህ ነች፣ እንደዚህ ነች። በነገራችን ላይ ልሸን አደባባይ ላይ ልንገረ እኔ እናንተ ብዙ ቦታ ላይ ጸልየናል። ትልልቅ የእግዚአብሔር ሰዎች ተናግረዋል። በወንጌል አማኙ ዘንድ ስለ መጨረሻው ዘመን ሲናገሩ ሪቫይቫል ከየት አስመሳለው ነው እግዚአብሔር እያለ ያለው። ከአሁን በኋላ ሲመስል አንተ ኑ ጌታን ተቀበሉ ስትል ወደ ጴንጤ የሚመጣል ከአሁን በኋላ አለ እንዲ ጴጥሮስ እንዲመጡም አልፈልግም ባሉበት ይሄን ትራዲሽኑን ገለጥለጥ አድርገው ከዛ ባሉበት ድሮም የሚያምኑትን ጌታ ሻይን እንዲያደርጉ ነው እንጂ እንደ ድሮና የኔ ወንድም ጌታን ተቀበል ትራክት እየሰጠ ራሱ ህሊና የማይፈቅድም እንደዛ ለማለት ባለበት ግን ይህን ከቨር ያደረጋቸውን ትራዲሽን ታውቃለህ፣ ጊዜ እየቆየ ሲመጣ እየተሸፈነ ይመጣ የለ እሱን ገለጥለጥ አድርገው ባሉበት ብርሃናቸውን እንዲያበሩ ነው እንጂ የምለው ቤተክርስቲያኒቷን ለቀው ወደ የተለያየ ሃይማኖት እንዲሄዱ እኔም አልፈቅድም። ጥቅም አለው ለዛች ቤተክርስቲያን ገብቶ አለምድ ትክክልም አይደለም። ካሁን በኋላ ይኸውልህ ሀይልሻ ወዴት ስነኑ የምትላቸው ካሁን በኋላ ንገረኝ ወዴት ሀይልሻ ስማኝ። አንዳንድ ሰዎች አሁን ቢንያም እንዲህ አይነት ነገር ሲናገር ይላሉ። እኔ ይኸውልህ ያመኑትን አይሁዶች በቃሌ ብትኖሩ ነው ያላቸው። አሁን እስኪ እናንተ አሁን ሰኔ ጎልጎታ ለሚያነብ የኦርቶዶክስ ወንድም 80 ዱግዛና ስጠው ከሌለው መጽሐፍ ቅዱስ ጀግና ከሆንክ እንዲሆን እያልኩ ያለሁት። በነገራችን ላይ መጽሐፍ ቅዱስ ፊክሽን አይደለም፣ የህይወት ቃል ነው። ከዛ በተረፈ በስላሴ አማኞች ዙሪያ ትራዲሽናል ቅናት እንዲሁም ጄኒውን ክርስቲያኖች አሉ ብዬ ነው የማምነው። በወንጌል አማኙ ዘንድም እኮ ደቡብ ላይ እኮ ብትሄድ ገልጦ ያነበውም የመጽሐፍ ቅዱስ ይዞት ይዞራል ዝም ብሎ። ከዛ ግራ ሲገባ ቆዶ ይበላዋል። ስለዚህ አንድ ጊዜ አዋሳ አንድ ጓደኛ ሄዶ ጫማ ያስደርጋል። ጫማ የሚያስደርገው ተለቅ ያለ ልጅ ነው። የእኔ ወንድም ሊመሰክርለት ፈልጎ ጫማ የሚያስደርገው ልጅ እኔ ወንድም እንዴት ነው ጌታን ታውቃለህ ይላል። እንዴ ቀና አለና እንዴ እንድታርጊ ነው ማቀዋለው። ምን ያህል እንደሚያቅልማት ሃይማኖት ምንድን ነው አለው። ቃልዮት ነኝ ነው ሁሉ ወንጌል ነኝ አለ። ኦኬ ሃይማኖት ሁሉ ወንጌል ነው። እሺ ይሄ ሰው ሃይማኖት ምንድን ነው ሲለው አይ ፕሮቴስታንት ነው ማለት ሙሉ ወንጌል ነኝ አለ። እና እሺ ቆይ ጥያቄ ልጠይቅ፣ ማርያም ታማልዳለች አታማልድም አለ። ቀና ብሎ አየውና
እንክት አርጋ ነው እንትን ማለት ነው። ከዛ እሺ ወደ ተመልሶልኛል። ከዛ አንተ ሙሉ ወንጌል ነኝ ብለሃል፣ እንዴት ነው ማርያም ታማልዳለች እንትን? በእናንተ ቤተክርስቲያን በሙሉ ወንጌል ቤተክርስቲያን ማርያም ታማልዳለች አይባልም፣ ከየት አመጣ አለው። ምድረብ ተወሮ አለ ተቆጣው። እንክት አርጋ ነው እንጂ የምታማልደው አንተ ግን ሙሉ ወንጌል ነው? አዎ ሙሉ ወንጌል ነኝ አለ። ቤተሰቦች ምንድን ናቸው? ቃልውት ናቸው አለ። ሰው ልል የፈለግኩት እንዲህ አይነት አሁን ተመልከት፣ ደቡብ አካባቢ እንደኔና እንደናንተ ባክግራውንድ አይደለም። ደቡብ አካባቢ ከአያት ቅድመ አያቶቻቸው ነው ይሄ ክርስትና ይሄ ፕሮቴስታንቱ የመጣው ቀደም ሲል ነው። እኛንን ከኛ የጀመረው ገብቶሃል እምልህ። ስለዚህ እነሱ ጋርም ስትሄድ ልክ ኦርቶዶክስ እኛ ድሮ ኦርቶዶክስ በነበርንበት ሰዓት ብጠይቀን ምን የምናውቀው ነገር አለ? ብዙ እውቀት የለም። ቤተክርስቲያኒቷ ግን ችግር ኖሮባት ነው? ኖ አልተማርንም። አሁን ግን ነገር አለሙ ተቀይሮ የአለማወቅን ወራት አሳልፎ ተብሎ ተጽፏል። በስፍራዎች ሁሉ ሰዎች ሁሉ ንስሐ እንዲገቡ ያዛል። የኦርቶዶክስም ውስጥ እኮ ጎጃም፣ ጎንደር፣ ወሎ ምናምን፣ ሸዋ ምናምን፣ አማራ ሀገር ብትሄድ ትራዲሽን ነው ክርስትና። ምንም ከዛ በቃ ላይ ከሆነ በቃ ሃይማኖቴን ካለ መመለሻ የለውም። ከዛ ባለፈ ሌላ ነገር ብዙ እንትን አይደለም። አሁን ግን እንደ ድሮ አይደለም። መጽሐፍ ቅዱሳቸውን መግለጥ ጀምሯል። ሰዎች ከባህላቸው ወጣ ማለት ጀምሯል። ወደ እውነቱ ዘወር ማለት ጀምሯል። ታዲያችን ቤተክርስቲያን ባለችበት ወደ እውነቱ ዘወር እንድትል ማድረግ ማበረታታት አለበት እንጂ አለብህ እንጂ አንተ ታቦት ምናምን እያልክ ሰዎችን እሪቴት የሚያደርግ ሊገሉ ሁሉ ይችላሉ። እንደዛ ታቦት ስትሰድብና ስታላግጥ ቢያገኝ ጎንደሬ ቢያገኝ ዝም የሚል ይመስላል? አንገትህን ነው የሚለው። ገብቶሃል? ምን ለሀብቱ ቢቀርፍ ለሰው ሃይማኖት ሄደ ወይ የሆነ አንተ ሄድና እስኪ መንዝ በደብረ ብርሃን ምናምን ሄድና እስኪ ታቦት ብላ አሾፍ ሄድና እንዲህ ውጭ ሆኖ አናሾፉት አያት ውጭ ስለሆናችና ባይገልህ እንኳን አዲስ ይፈነክታል። ስለዚህ አንተ የምትናገሩ የሃይማኖት ጉዳይ በጣም አደገኛ ነገር ነው። ዩ ሃቭ ቱ ሪስፔክት በሃይማኖት ዓለም የሰው ሃይማኖት መንካት አያስፈልግም። ቱ ቢግን ወስ በጣም ጥንቃቄ ያስፈልጋል። የሃይማኖት ነገር ደግሞ ጦርነቱን ከተነሳ መቆም የለው። ስለዚህ አንደኛ ደግሞ ማንን ትጠቅማለህ አንተ? ሰይጣን የምታስደስተውኝ ካሾፍ ከሰው በሰው ሃይማኖት የሰው ሃይማኖት እያናናክና እያጥላላ ሰው የአንተን ሃይማኖት ይከተልልኛል ብለህ ካሰብክ በጣም ሞኝ ነህ ማለት ነው። ገብቶሃል እምልህ። በፍቅር ካሳየኸው ግን የእሱን የማታምንበት እኮ ብዙ ነገር አለ። እሱ ሳትነካ መድኃኔዓለም እኮ ለአንተ ህይወት ውድ ህይወቱን ሰጥተዋል ስትለው ኦርቶዶክስ እና መድኃኔዓለም አልሞተልኝም ሊሉ ነው። አታውራ ስለ ሰኔ ጎልጎታ፣ አታውራ ስለ ታምረ ማርያም፣ አታውራ ስለ ገድለ ክርስቶስ ሳምራ፣ አታውራ ስለ አቡነ ገብረ መንፈስ ቅዱስ እንትን ገድል ካወራ ወደዛ ከሄድክ ገብቷል። አቡነ ገብረ መንፈስ ቅዱስ ገድል አሁን ብታምን እንዴ ከገደ ራሳቸው እንደወረው እንዴ አይናቸው ወፍ እንዳገቡ እንዴ መቶ ዓመት ዛ ጭንቅላታቸው ተተክሎ እንደጸለዩ ይሄን አንተ ይከፍት እያልክ እየሳቅ ታምረ ማርያምን ለምሳሌ ራእየ ማርያም ታምረ ማርያም ሰበ ስለ ሰባበል ታሪክ ይሄን ካወራ በየዋህነቱ ዘመን ሰው ገባ ዝም ብሎ ይሰማል። አሁን ኦርቶዶክሱ ዝም ብሎ አይሰማም እንደድሮ እሱ ብሎ ብታወራው ነው የሚለው። ስለ ኢየሱስ ክርስቶስ ሞትና ትንሳኤ ንገረኝ ነው የሚለው። ሰኔ ጎልጎታ የሚያነብ አሁን እኮ ጧት ጧት ቄሶች እኮ የሉም። እንደ ድሮ መጽሐፍ ቅዱስ ነው የሚያነቡ፣ ወንጌል ነው የሚያነቡት። ስለዚህ እነዚህ ሰዎች ከባህላቸው ወደ ዋናው ነገር ትንሽ መለስ እያሉ ያሉ ሰዎች የምንወዳቸውን እነዚህ ከእነሱ ሳንሻል እኛ የእነሱን ሃይማኖት ገብተን አንዳንድ ነገር መንካት ተገቢ አይደለም። ደግሞም በፍቅር ቀርበናቸው ወደ ጌታ እንዲያዩ ወደ ጌታ እንዲመጡ እንኳን ማለት አልችልም። ኦልሬዲ በጌታ የሚያምኑ ሰዎች ናቸው። የሚያምኑትን ግን አንኳሩ ነገር ላይ ፎከስ እንዲያደርጉ ይሄንን ማድረግ ነው። ዘመዶች አሉ ሁላችንም እና ቢኒ ቴንክ ዩ ሶ ማች ነው መሄዴ ነው። እኔ ምስል ኃይልሻ እያንዳንዳችሁ በቴዎሎጂ ኮሌጆቻችሁ በቴዎሎጂ ኮሌጆች ኦርቶዶክስ የሚል ገባ ስለ ኦርቶዶክስ ይነስም ይብዛ ማለት ነው እውቀቱ እንዲኖር። እኔ አሁን ስላየው ነው ሪስፔክቴም ጨምሮ በአንድም በሌላ ደግሞ አይተኮናው ሰሞኑ ታቦት እንደዚህ አድርጎ አንድ ባለጌ የኦርቶዶክስን ልብስ ለብሶ ዲያስፖራ ነኝ ብሎ ማለት ነው ይሳደባል። በእውነት ለመናገር እንደዚህ አይነት ነውር እኔ ከነዚህ ልጆች ጋር እኮ ምንም ኖሮኝ እኳ በመጀመሪያ አያውቋትም። እኔ ለምሳሌ ቀሲስ ሶሎሞን ስለ ታቦት ሲያስተምረኝ ስረዳ ምንድን ነው ሲባል ከታሪክ አንጻር ስመጣ ታቦት ተሽሯል የሚል ጥቅስ አሳየኝ አለኝ። በነገራችን ላይ ስንነጋገር እኛ ይዘነው መተናል።
አውጡና ጣሉ የሚለው እሺ ይሄን ተቀብላችኋል አው ነገር ግን ቤተ መቅደሱ የሰው ልጅ አይደለም ወይ የዳነው ሰው አው ስለዚህ የሚያነጻጽሩበት እነሱም አይ እነሱም ይሄ ታቦት የታቦት ስርዓት የኢትዮጵያ ውስጥ ትክክል ነው ለማለት ጥቅስ ፍለጋ ከሄዱ እሱም እነሱም አያዛልቃቸውም ምክንያቱም መጽሐፍ ቅዱሳዊ አይደለም ባጭር ቋንቋ ግን አንድ የሚያደርገን ኢየሱስ የሚባል ጌታ ይያለ አንድ የሚያደርገን መድኃኔዓለም ክርስቶስ ይያለ አንተ አሁን የታቦት ስርዓት ኢትዮጵያ ኦርቶዶክስ ቤተክርስቲያን ታደርገው ወደ መጽሐፍ ቅዱስነት አምጥተህ ልታሳምን እሱም ባትነካካው ነው የሚሻለው እነሱም ኦርቶዶክሶቹም ባይነካኩት ይሻላል ለምን ባህል ነው ከየት እንደመጣ እኮ ተነጋግረናል እንዴት ይሁዲዎቹ ኢትዮጵያ ውስጥ እኮ እንዴት አርጎ ኢንፊልትሬት አርጎ እንደገቡና የኢትዮጵያ ኦርቶዶክስ ቤተክርስቲያን በምን ምክንያት እንደዚህ እንደሆነች እኮ እናውቃለን ግን ይኸውልህ እነዚህ ፈላሻ የሚባሉት ቤተእስራኤላውያን ኢትዮጵያ ውስጥ ሁለቴ ነው የገቡት ሜጀር አመጣጣቸው የመጀመሪያው በ722 ዓመተ ዓለም የተበተኑት የሰሜኑ የእስራኤል መንግስት ውስጥ አንድ ነገር ነቅሎ እንዳለ አባይን ተከትሎ መጥቶ በዚህ በጣም አካባቢ መጡ ናቸው በጣም ብዙ ነበሩ የብላቴን ጌታ ሕሩይ ወልደ ስላሴ መጽሐፍ ሳነብ በአጼ ልብነ ድንግል ዘመን 500,000 ምናምን ህዝብ ነበሩ ታምናለህ ወደ ጎንደር አካባቢ 500,000 የኢትዮጵያ ህዝብ ቁጥር ስንት ነው ያኔ በአጼ ምኒልክ ዘመን እንኳን የዛሬ 150 ዓመት እኮ 9,000,000 አይሞላም ኢትዮጵያ ህዝብ የዛሬ 500 ዓመት ኢትዮጵያ ህዝብ ስንት ነው ከዛ ውስጥ 500,000 ፈላሻ ነው ያውም ያልተቀላቀለ አይሁዳዊ እነዛ እኮ በአጼዎቹም ፑሽ በመደረግ በፍቅርም በግድ ምናምን አድርገዋቸው ሲመጡ ሃይማኖታቸውን ይዞ እንዳለ ገቡባት ቸርቾች ከዛም በፊት ደግሞ የአይሁዳውያን ታሪክ ነበረ እንግዲህ አስብ እንግዲህ እነዚህ ፈላሻዎች ከ2700 ዓመት አካባቢ ኢትዮጵያ ውስጥ ቆዩ ናቸው አስብ ሌሎቹ ደግሞ በባቢሎን ምርኮ ጊዜ በናቡከደነጾር በ586 ዓመተ ዓለም ሲያፈልሳቸው ከህንድ እስከ ኢትዮጵያ ድረስ ይገዛ የነበረው የሜዶ ፋርስ ንጉስ ታስታውሳለህ አይደለም በእነዚህ ግዛቶች በእነዚህ ግዛት የተበተኑ በዘይላ ወደብ በኩል እየገቡ በየመን በኩል የመጡ ብዙ አይሁዳውያን ነበሩ እነዚህ ጋፋት የሚባል ዘር ታቅ እንደሆነ አላውቅም አሁን አሲሚሌት አድርጓል የለም ያዘር አሁን እነሱ ንጹህ አይሁዳውያን ነበሩ እነዚህ በሸዋ በጎንደር በጎጃም ምናምን እስከ ትግራይ ኤርትራ ድረስ ነበሩ እነዚህ ናቸው ለሃይማኖቱ ሰክሰክስጎ ገቡ ብሉያትንና ሐዲሳትን አንድ ለቸርቿ ይዛ ለመሄድ ሞከረች ከዛ የተነሳ ተዘበራርቆ እንደዚህ ደረጃ ደረሰ እንጂ አጀማመሯ መጥፎ አልነበረም አሁንም ቢሆን የሚስተካከል ነገር ነው እየተስተካከለ ነው ለመጀመሪያ ጊዜ በአለም ታሪክ ታቦት ስታል ጥላት ያላት ሴት ኢትዮጵያ ድሮስ ብቻ ነች እስራኤል ሀገር እንኳን ታቦቱ የለም በአሁን ሰዓት በመኩራብና በቤተ መቅደስ ሄዶ ከመጸለይ ውጪ ስለዚህ በዚህ ነገር እንኳን ሊያሳምኑን አይችሉም ግን እኛ ደካማ ጎናቸው ላይ ፎከስ ማድረግ የለብንም እኛ በእነሱ ላይ ሆነን እዚህ ደረስን እንጂ እነሱ በእኛ ላይ ሆነው እዚህ አልደረሱም እነሱ ተሸከሙን እንጂ እኛ አልተሸከምናቸውም መስቀል አንድ ቄስ ቢያሳልሙት ሳለማና ተሳለም ንገረኝ አንተ ፐርሰናል እኔ ምንም ችግር የለብኝም ለበሳለም ምንም ችግር የለብኝም ሰላምታ ነው ምን ችግር ቆይ እንደው ተው ሰላምታውን መስቀሉን ስታይ ምን እንደሚታም መስቀሉን የሚያሳይ የኢየሱስ ክርስቶስ ታሰቀለኛ ለምን ሳልሞተልህም የሚለው ታየው ከዛ አንተ ጎንበስ ብለ ከመስቀሉ በስተጀርባ ላለው እውነት ክብርስ ብሰጥ በሰግድስ ለንጨቱ እኮ የሚሰግደው እነሱም እኮ ለንጨቱ አይደለም የሚሰግዱት ቄስ መጥቶ ሲያሳልም ለቅርጹ እኮ አይደለም ኦርቶዶክሱም የሚሰግደው አንተ የኢየሱስ ክርስቶስ ሞትና ትንሣኤን የሚያሳየኝን እውነት ቅርጹን ሳየው ምን ነው ጴንጤዎች አንገታቸው ላይ እንጠልጥሎ እንደ በወርቅ ኦርቶዶክስ ማተማርጓ ኦርቶዶክስ ከእንጨት ከምናምን የተሰራ እኛ ከወርቅ ምንድነው ልዩነቱ እኔ ቄስ አሳልሜን ድሮም እሳልማለሁ ወደፊት እሳልማለሁ ፎቶም አለ አክሱም ጽዮንም ሄጄ ሳልም ያለው ቄስ አሳልመኝ ምንም ችግር የለውም እና ይሄ ነው ወንድሜ ቴንክ ዩ ሶ ማች ቤኒ በጣም ነው የማመሰግነው ለማንኛውም ወደፊት የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ ጠለቅ ብለን ሁላችንም እኔ እንማር በፍቅር እንነጋገር ስድቡ ይቅር ጥላቻው ይቅር እና እዛ በርገራችሁን እየበላችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያንን አትንኩ ስለዚህ ይሄንን አድርጉ የሆነ የተናገሩ ያናካይንም እንወዳታለን ቸርቹዋል ሌላ ቀደም ሳልናገር ማላልፈው እና ኤርሚም እግዚአብሔርን ለማገልገል ካላቸው ፍቅር ብቻ ስለሆነ ቢኒ በጌታ ፍቅርም ጠይቀ ነገር ይሄ አናን ትንኮሳዎችን ከዛሬ ጀምሮ ይቅሩ አያንጹም ጥሩ አይደለም በገባቸው መልኩ እነሱ የሚያገልግሉ ወንድሞቻችን ናቸው እግዚአብሔር ይመስገን እና ኤርሚያስኮ በጣም ለእግዚአብሔር የሚቀናል ነው ጌታ ኢየሱስ ምስክሬ ነው ማለት እኔ እኮ የነሲ ነጠኝ ነው የሚለው ፈቅጄለታለሁ ትምህርቴን ጨፍጭፍ ቢሆን አይቀበልም ይሄን ትምህርት አለ ግን ደስ የሚለኝ ነገር ደውሎ ምን ብሎኛል መሰለኝ ይህን ትምህርትን ወድላለሁ ይሄኛውን ትምህርትን አልቀበልም ብሎኛል ጨፍጭፉ ጣና አልኩት
ሪያል ፐርሰናል አትንካኝ እንጂ ቢነካኝስ ግን ምን ቆይ ምን ችግር አለ? አንተ ነው አንተ ያስቸገርከኝ። ስለዚህ በልደናውን ቴንክ ዩ ሶ ማች በርታ። ንሳ ግቡ፣ ለማንኛውም ንሳ ግቡ፣ እናንተ ዲያስፖራዎች ንሳ ግቡ። ስለዚህ አሁንም በጻፍካቸው ተመራ። እኔ ከዛ በተረፈ ታሪክ ቤተክርስቲያንን ተስማምተዋል የጻፍኩት ነገር ቢኒ አልነገርከኝም እኮ አምስት አነ መልሰ እኮ አፈረስካት፣ መልሳ አፈረስካት። ማን ብዬ አፈረስኩ? እስኪ ቃል ግባ። እሱ መለኮት እኛ ሰዎች እሱን ኑር እሱን ኑር አደራ። አምብ እሱ መለኮት እኛ ሰዎች፣ እሱ ፈጣሪ እኛ ፍጡራን፣ እሱ አባታችን እኛ ልጆች፣ እሱ ዘላለማዊ እኛ ጀማሪዎች ጀማሪ አለን፣ እሱ የሚመለክ እኛ አምላኪዎች። ስለዚህ ከዚህ ውስጥ ምን እኔ ኃይሉ ዮሐንስ ስለተናገርኩ ብቻ ወንጀል ሆነ እንጂ ይህንን ማሙሻ ፈንታ ቢናገር ኖሮ እግዚአብሔር ቀባልን ማሙሻ ፈንታ ነበር አለ የምትሉት? እኔ ይህንን የተናገረው ኃይሉ ዮሐንስ ስለሆነ ወንጀል ነው። ሌላ ማን? ቆይ ማን? ቆይ ማን? ምንስሆነ? ቆይ ይህን ለምሳሌ አሁን የተናገረውን ዳዊት ሞላልኝ ተናግሮ ቢሆን ታዋቂ ግለሰቦች ልጥራ ብዬ ነው። እግዚአብሔር ፓስተር ዴቪድ ቀባልን ሁሉም እንዲነው አንተ ነበርክ እንዲማትናገረው ያ ወደ ንሳ ስለመጣ እግዚአብሔር የተመሰገነ ይሁን። በቃሉ በዚህ እውነት እንደሰና እግዚአብሔር ይልዳ። ንሳ እንደገባው ከተወሰደልኝ ንሳ ገብቻለሁ። ምን ችግር አለ? አዎ የሳተ ይመለሳል ስለሚል ምን ካባቶች ስለሚል እግዚአብሔር ቃል ካባቶች እንኳን ተመለስክ ዲያስፖራ ወንድማችን ማቃ ተመለሻል። ንሳ ገብቻለሁ። ለዚህ ጎሽ በዚሁ ቃል እንድጸና ደግሞ በጣም እንፈልጋለን። በተረፈ ግን አደራ የምል እዛ ያሉ ዲያስፖራ ጓደኞች መጽሐፍ ከፈለጉ እኔ ልስጣቸው፣ መማር ከፈለጉ አስተማሪ ልስደድላቸው። ክርስቶስ የፍቅር እንጂ የብሽሽቅ አይደለም ብለህ ንገርልኝ። እኔ ለስላሴ አማኞች ዩኒቲ ነው የምተጋው። የስላሴ አማኝ ካቶሊክንም ወንጌል አማኙንም በሌላ ሳይድ ብጥቅ እያነሳ የሚሳደበውን እንዳለው ንገርልኝ። ከዛ በተረፈ እንግዲህ ገንዘብ ተሰጥቶት ነው ወንበዴ ነው ሌባ ነው ያው የሚሉኝን ጓደኞችን ሰማለና ኢየሱስ ያይኛል። እንደዛ እንኳን አይደለም። ምን ያውቃለሁ? ያለህን ሼር ስታደርግ ነው የኖርከው። መልካምነትን ደግነትን አውቃለሁ። ያለህን አንተ ለራስ ተቸግረ ለሰዎች ሼር ስታደርግ ለእኛ እንኳን ሼር ስታደርግ ነበረ። ይህንን እንኳን አይሀፍቱ እኔ ድሮ ትራንስፖርት ታክሲ ምናምን ስጠኝ ነበር። ሳንቶ ጌታ ምስክሬ ነው፣ በእውነት እግዚአብሔር ምስክሬ ነው። በእውነት አረሳ አመሰግናለሁ። ኖ ኖ ኖ፣ ለምን መሰለ ሀይልሻ፣ እኔ ይህን ዩቲዩብ የከፈትኩት ለምን እንደሆነ ምናልባት ጥቂት ሰዎች ታውቃላችሁ። ከዛ በተረፈ በዚህ ዩቲዩብ ደግሞ ያገኘሁትን ገንዘብ እናንተ ታውቃላችሁ እና እያንዳንዱን ነገር ማለት ነው። እኔ ያው ያልተጣራ ወሬ ትውልድ ዝም ብሎ ሲያወራ መልስ መስጠት ስላለብኝ ነው። ከልቤ አከብራለሁ፣ ከልቤ ወዳለሁ። በተናዘዝከው ኑዛዜ መጽናት ይሁንልህ። ኦርቶዶክስን የሚሳደቡ ዲያስፖራዎችን ምከርልን፣ ባሉበት መንፈስ ቅዱስ እንዲይዝልን። አጥኑ፣ ተማሩ። ጸባይ ካለ ያው ብቻህን አይደለም፣ እኛም ከጎን ነን ለወደፊት ጸባይ አይኑረኝና ከጎን ያቱ ነው። በልደናው ከሃይማኖተኞች በቃ ተደንቄ ነው። ዋናው ነገር በኑዛዜ ተደስቼ ነው የጠራው። በጣም አመሰግናለሁ። ኑዛዜ እናከብራለሁ። ባይ እንግዲህ ከወንድማችን ኃይሉ ዮሐንስ ጋር ያደረገነው ነገር ይሄን ይመስላል። በአጠቃላይ ወንድም እህቶቼ፣ በኢትዮጵያ ውስጥና ከኢትዮጵያ ውጭ ያላችሁ ኤርትራውያን እህት ወንድሞቼ፣ እኔና አባንድነን በቃ እኮ ተናገረ እኮ እግዚአብሔር መለኮት ነው፣ እኛ ሰዎች ነን። እግዚአብሔር ፈጣሪያችን ነው፣ እኛ ፍጡር ነን። እግዚአብሔር አባታችን ነው፣ እኛ ልጆች ነን። እግዚአብሔር ለማነው እኛ ጅማሬ ያለን እግዚአብሔር እኛ አምላኪዎች ነን ብሎ እኮ ኃይሉ ከጻፈው ነው እንግዲህ ሰበር አስገብቼ ያዋራሁት።
ዞሮ ዞሮ ግን የእውነት አምላክ ሁላችንንም በዚህ እውነት ውስጥ እንድንኖር ይርዳን። ከዛ በተረፈ መላው ከኦርቶዶክስ ቤተክርስቲያን የወጣችሁ ወንድሞቼ በእውነት ለመናገር አሁንም በእነዚህ ግለሰቦች ላይ ተመስቼ ስናገር ምክንያቴ አንድ ነው፣ የስላሴ አማኞች እንንቃ ነው። ከዛ በተረፈ ግን ውሸታም አልወድም፣ ሌባ አልወድም፣ የእግዚአብሔርን ነገር ማጭበረበር የሚያጭበረብር ሰው አልወድም። በእውነት እንነጋገር ከተባለ ትክክለኛ የቤተክርስቲያኒቷን ዶግማ፣ ቀኖና፣ ትውፊትን መስማትና መረዳት ወሳኝነት አለው። እዚህ ቤት መተን ብዙ የጠፋ ነገር ሊኖር ስለሚችል ብዙ የጠፋ ነገር ስላለ እዚህ ቤት ብናጠና ወንጌል አማኙ ጋር በመቶ ዓመት ታሪክ ውስጥ ስንት የተበላሸ ነገር አለ? ስንት የቤታችንን እናጥራ። የቤታችንን ነገር ከዛ በተረፈ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ ታቦት ምን ታስተምራለች? ስለ ስግደት አሁን ከዚህ ፕሮግራም ስር ሁለት ቪዲዮዎች አስቀምጥላችኋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት የሚያስተምሩትን ማለት ነው። ከዛ እዛ ላይ ጥያቄ ካላችሁ ደግሞ በዚህ ጉዳይ ላይ እንነጋገር ማለት ወሳኝነት አለው። አውሩ። ዋና አንኳር አስተምረዋል። በተኛ ሰዎች ከሆናችሁ አሁን የምትቀልዱ አንድ ሰው የማይቻለው አሁን ታቦት እንዲህ እያደረገ ቀልድ ቦዘኔ፣ ይህ አይደለም ክርስትና። ክሮስ ካልቸር ሚሽን የሚባል አለ። ባህል ውስጥ ገብተ ወንጌል እንዴት እንደምታደርስ ማለት ነው። ያም ብታጠና አንተ እንኳን ዝም ያውን አንተም ለዩቲዩብ ቁማር ነው ስትሳደቡ ሶስታችሁ ስለሚከፈልናችሁ ማለት ነው ስለሚከፈላችሁ። ስለዚህ ከነ ምናምኑ ኖረ ነው ባህሉን አክብረ ነው ወንጌል የምታስተዋውቀው። ይሄ ባህል ደግሞ አይደለም እንዳልኩ ይዤ የመጣሁት ነው ብላ ነው መልሱን ታገኙታላችሁ እኔ ፕሮግራም ላይ ማለት ነው ካለች አለቀ። የድነት መንገድ ግን ኦርቶዶክስ ኢየሱስና ኢየሱስ ብቻ ነው ብላ ነው የምታስተምረው። ይሄ ከቀሲስ ሶሎሞን ጋር ያደረኩትን ፕሮግራም ነው። አንተ ጋምቤላ ብትሄድ አንዳንድ ቦታ እኮ የዳኑ ክርስቲያኖች ሺሻ ጋያ እያጨሱ ወንጌል አስተምረን ብዙዎች ተለውጠዋል። ዛሬ ብዙዎች ፓስተር ሆኗል። የጨዋ ዘር የባሪያ ዘር ደቡብ ላይ የለም በጋብቻ ሲጠየቅ? እውነት የደቡብ ልጆች ካላችሁ ሚስት ልታገቡ ባል ልታገቢ ስትይ የጨዋ ዘር ነው የባሪያ ዘር ተብሎ እስካሁን ያለ አይደለም? ስለዚህ ዋናው ነገር መጽሐፍ ቅዱስ ሰው ማንበብ አለበት። የቤተ ክርስቲያን እንኳን ትክክለኛ አስተምሮ ማውጣት አለበት። ለምሳሌ ሰሞኑን አንድ የጴንጤ ሰባኪ ፓስተር ነኝ ባይ ሚስቱን ነው ባልየው ፓስተሩ አዞት ሽንቷን ለሁለት ዓመት ጠጣ የሚል ተለቋል። እኔ አውሊያ ቤት ነው አውሊያ ፊታችሁን በሽንት ታጠቡ ብሎ ያዘን ነበር፣ እግዚአብሔር ይገስጸው። አሁን የሰውዬ የሚስቱን ሽንት ለሁለት ዓመት ስለጠጣ የወንጌል አማኞች በዚህ ሰውዬ እኛ መሰደብ አለብን? አናስተምርማ እንደዛ ብለን። አንዳንድ ሰዎች ባደረጉት ነገር ቀኖናና ዶግማን መምቻ ትጠቀም። ቅድም ብያቸዋለሁ፣ ኤርሚያስን ናና ተነጋገር ብየዋለሁ። ከኛ አባት ጋር በጎን ሄዶ አናግሯል። እግዚአብሔር ፍቶኛ ከራሳቸው አንደበት ነው የሰማሁት። ኤርሚያስን አታውቁትም? በቃ አለቅ። እውነተኛ ከሆኑ በቃ ታቦት እንዲህ ነን እኛ የምንከተለው በቤተ ክርስቲያን ውስጥ እንዲህ ነው በቃ። ነገር ግን ክርስቶስ ኢየሱስ ሞቶልናል። እሺ
ዋናው ነገር አሁን ለምሳሌ ከታቦት በላይ የሚመለኩኛ ጋር የሉ? ታቦት እንግዲህ አይመለክም ብለውኛል ቀሲስ ሰለሞን። ከታቦት በላይኛ ጋር የሚመለኩ ግለሰቦች የሉ? አሁንም ተው ስትቃወም በመግነው ወጥቻለሁ ታድሶ በቃ ኦርቶዶክስን ወጥቻለሁ ወንጌል አማኝ ጋር መጥቻለሁ ካል ከኛ ጋር ተቀጣቀጥ እሷ ጋር ጥያቄ ካለ አሁን አይሉ ዝም ብያሶራውት እንጂ ዝም አልኩት እንጂ እሱም በደንብ ማወቅ አለበት ስለ ኦርቶዶክስ እያንዳንዱ ጴንጤ ማጥናት አለበት ከመቃብር ያነበው ካልን ቸርች ምትሉ ቅዱስ ቁርአን አንብብ አሁን ዛሬ ኢየሱስ ማለት ኢሳ ማለት ኢየሱስ አይደለም ብሎ ይናገር ነበር ለዚህ ነው ቅድም እስልምና ተማር ኮርሱ ሰደልኩት ቴንክ ዩ አዲስ የእግዚአብሔር ይባርክ አዲስ ተማር ያልኩት ለዚህ ነው ስለሚጠቅመው ስታቃት ቤተክርስቲያን እንኳን ይሄ ነው ብለ በፍቅር ተናገራለሁ እኔ አሁን በቅንነት ነው ማማረው አሁንም አንዳንድ መጻፍ ያነበብኩኝ ነው ጌታ በረዳኛል ግን አልሰድባትም አሁን እኔ ኢየሱስ በጭሮ ይለካል ጭሮም ያደርገውን ብድና እኔ ኢየሱስ እኔ ተከተልኩት እኔ ኢየሱስ እሺ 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 ባይለ ገብርኤል ስም ነው የተሰጠኝ እግዚአብሔር ይስጥልኝ እሺ እሺ ባይለ ገብርኤል እሺ ስለዚህ በግልጽ ነግሬያችኋለሁ ሜጀር የሚባለው ላይ ልዩነታችን ማይነር የሚባለው ነገር ላይ ልዩነታችን ነው ተጠብቁ መካነ ኢየሱስና እኮ ሙሉ ወንጌል እኮ የሚያስማማቸዋል የሚያያያቸውም እኮ አለ አመለካከት ተስማምቶ ይኖራሉ እስቲ ኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድነው የምትባለው በዚህ ጉዳይ ይሄ በሰከነ ነገር ማጥናት ትልቅ ነገር ነው እና በድግ ብላችሁ አትስደቡ እናንተ እዛ ደቡብ አፍሪካ ያለ ሰውዬ አሁን ተዛለኛ አይነሻ ሲያነሳ እና እዛ አሜሪካ ያለ እንደገና ይሄ ቀለም ወርቃ ተንፍሱ ያው ኃይለ ገብርኤልም ዛሬ ስሙን ገልጧል እንግዲህ ኔጋ ሲመጡ ስማቸውን ያው ይገለጣሉ አሁን ከዚህ በፊት የኦሮሞ ፎቢያ አለብ ያለው ልጅ ምልክ ስሙን ስጠቅ ያው ኃይለ ገብርኤልም አመነ ቀለም ወርቃ ተንፍሱም ነገብ ይቀርም አው ብሎ ይናምናል ያለ ምክንያት አለ መናገረው ማለት ነው ያኛውም የመጀመሪያው ስም ምንድነው አሁን ነብይ ኤልሳ ከመባለ በፊት አመነ በቃ እነዚህ ማሁን እዚህ ያሉትም እንደዚህ ናቸው ከዛ በተረፈ ኦርቶዶክስ ቆጣችሁ በቃ ኦርቶዶክስን አታንሷት ካነሳችኋትም ስተት አለባት ካላችሁ በፍቅር አድርጉ የስላሴ አማኞችን እንንቃ የዛሬ 10 አመት እኛ እንዲስ እንበላላ ትውልዳችን ምናልባት ባህላዊ አምልኮ ላይ ወይም ክሮስ ካልቸር ሚሽን ባህላዊ የወንጌል ተልእኮ ብለን ያሰብነው ዛሬ ተገልብጦ በኢትዮጵያ ቤተክርስቲያን ባህል ቤተክርስቲያን ውስጥ ገብቷል በእኛን ቅልፋምነት ደጋግሜ ነግሬያችኋለሁ ባህል እኛ ባህል የሚያመልኩት ጋር ሄደን ማገልገል ሲገባን ዛሬ በቤተ ክርስቲያን ውስጥ ባህል መሳይ ሃይማኖቶች እየተቀመጡ ነግሬያቸዋለሁ ጋምቤላ ላይ ቺመሬ ተብሎ ይመለካል ሲዳማ ላይ ሁሉቃ ተብሎ ወላይታ ላይ ጊፋታ ተብሎ ኦሮሚያ ላይ እሬቻ ተብሎ ዋቃ ጉራቻ ዋቄ ፈታ እስልምናም አለ ሐዋርያት ቸርች አለ ሞኖ አንድ ብሎ ተነሱ እኛ ደግሞ የስላሴ አማኞች ነን ስለዚህ ነቅተን ተያይዘን ልዩነታችንንም በመድረክ ተወያይተን ተቀራርበን ሰላማዊ ወንጌል እናገልግል ነው ማለት ይሄንን ለብዙ አገልጋዮች ከመጀመሪያ በፊት ተናግሬያለሁ ለብዙ አንዳንዶች ታቅበዋል ከዛ በኋላ የሚናገሩት ነው ለኤርሚያስም ነግረዋለሁ ለቀለም ወርቃ ተንፍሱም ነግረዋለሁ አይጣቀምም ተው ለወንጌል ለማጭበርበሪያነት ነው ወንጌል
ሁሌ ደጋግሜ በጨለማ የሉም እንጂ እንዳልኳችሁ አንድ አማኝ ባህል አለማወቅ አውቆ በባህል ውስጥ አለ አለማወቅ አለ እንደገና ሁለተኛ ይማሩ ሶስት ሰዎች እዛ ውስጥ አሉ ብዬ ነው ማሰብ ኦርቶዶክስ ውስጥ ሁለተኛ ኦርቶዶክስ ወንድምህቶች ያሉ ሁለተኛ ኦርቶዶክስ ወንድምህቶች ያሉ ኦርቶዶክስ ሆነው አቴቴ ጨሌ ቦረንቲቻ ቃልቻ ከቸርች ወጥተው አስቀድሰው አውሊያ የሚካደሙ አሉ። ተው መባል አለባቸው። ሌላው ቃሉን ሳይረዳ ቤተክርስቲያኑን ሳያቅ በቀናተኝነት በቀናት ቤተክርስቲያኔ ብቻ ብሎ ሳይረዳት በቀናት የሆነ ቀን መሰነካከል ሲመጣ እንዳይነት ሰዎች ማለት ደስም ወንጌል አማኙ ጋር አለ በነገራችን ይሄውን የምናገረው ካቶሊካውያን ጋር አለ በግልጽ ነው የምናገረው especially የኤርትራ ካቶሊክ ስለሚሽን አጥንቻለሁ እስልምና ጋር አለ እስልምናን ገብቶት የሚኖር አለ ለምሳሌ ገሪባ የሚባሉ ሰዎች አላቸው ገራባ ይዘው እንደፈለጉ የሚዞሩ ማለት የሚመጡ አውሊያ እስልምናም ላይ አለ ክርስ በክርስትናም ስም ያሉ አሉ እነ ማርያም ጊጆ እነ ተቆላሽ እያሱ ሻምበሶ ምናምን ደግሞ የሚባሉ በእስልምና አሉ እነዚህ ነቅሰን ትውልዱ ማዳን አለብን ነው እያልኩ ያለሁት የስላሴ አማኞች ደግሞ ነቅተን መስራት አለብን ነው በኢየሱስ አልደራደርም አልመሲህ ኢሳ ነው የሚለው ቅድም ይያለው ቀለም ወርቃ ተንፍሱን እስላሚክ የሙስሊም አገልግሎትን ተማር ኮርሶች ተማር እስልምና ከየት ድረስ ነው ቅዱስ ቁርአን ቅራ ጀግና ቆም አንተ እንኳን ቅዱስ ቁርአን ልቀራ የጓደኛህን የኢዮስያስ መጽሐፍ እንኳን አላነበብክ ቅራ በድፍረት አደባባይ ላይ እኔ መጽሐፉን አላነበብኩትም ሰዎች ነው የነገሩኛል ቅራ ቅዱስ ቁርአን ይሄው ስልኬ ላይ እኔ በየቀኑ ይላክልኛል ጠዋት ጠዋት ይላክልኛል ቅዱስ ቁርአን ቅዱስ ቁርአን ሳጠና ምን ያህል ጠንካራ እንደሆነ ነው የምረዳው ስለ መስቀል አልደራደር ቋውን ቅድም አይሊሻ ሲናገር ስለ መስቀል ብዙዎቻችሁ አዘናችሁብን እንዴት መስቀል እንዴ መካነ ኢየሱስ ቄስ መስቀል አዝሮ አስሮ አይደለም የሚሄደው አሁን እጤ እንዳለ ሰባኪ ነኝ ምን እንደኔ ኮላር ቢያደርግ ሁሉም ቢያደርግ ጥሩ ነው ወንበዴውን እንለየዋለን አየ ኦርቶዶክስን ስታስብ ባህሏን ስታስብ ማለት ስርዓቷን ቀኖናዋን ስታስብ አለባበሷ ስለ እኛ ግን የለን ምራባውያን ነን በከረባ ታንቀን ያው ከረባቷ አይታችሁ ከሆነ ስሩ ላይ ያለው ጦር ነው ከመሬት ጋር ሰፉን ምራባውያን ባንክ ቤት እነሱ እኔን አስተማሩ ሰፉን አሁን እዚህ እንታነቅ ስለ ጽድቅ ታነቅ ስለ እውነት ታነቅ ወጥነት ያለው አለባበስ በወንጌል አማኝ ወጋ መምጣት አለበት ይሁንማ ይሄ ለካውንስሉ ተናገረ ሲኪን ያደረገ በጠባብ ሱሪ ታንቆ የተለያየ ፋሽን ማሳያው ነው ቤተክርስቲያን አየ ቀኖናዋን አንተ ለመኮነን ማን እዚህ ቤት እናዛ ቤት ያለው ነገር ስለመጠጥ ብታነሳ ታፍራለህ ትሬ በፍቅር ተቀራርቦ መነጋገር አለብን ብየው ነው የማምነው ለምን ትሳደባላችሁ ነው የኔ ያልከው ለምን ታሾፉባታላችሁ መምህር ዘበነ ላይ ስተት ካለ አሁንም ኤርሚያስ ቀለም ወርቃ ተንፍሱ
ውሸት ስለማሏችሁ ነው ቀለም ወርቅ አተንፍሱ ምለ ቀለም ወርቅ አተንፍሱ አሁንም መምህር ዘበ ስጠት ነው ብለ ካሰብ ሙሉ ቪዲዮውን አስቀምጥ መምህር ዘበ ከዛ በመምህር ዘበነ ዙሪያ ነገ እናገራለሁ ይሄን ቪዲዮ ተመልከቱልኝ አየ ጫዋነትን ሊያስተምር በዚህ ጉዳይ አስተያየት ካላችሁ አቀርቡልኝ በዚህ ጉዳይ እተቻለሁ በፍቅር መምህር ዘበነ እኮ አንድ ኦርቶዶክስ አስተማሪ ነው ሊስት ይችላል ትክክል ሊናገር ይችላል የት ወንጌል ገብቷችሁ የኤርሚያስ ተከታዮች የት አያይ ዛሬ ቀለም ወርቅ አተንፈሱ ኮሚኒቲ ላይ አስቀምጣለሁ ቸርቹ ላይ ሰበከው ምን እንደሰበከ አየ ወንጌል አማኝ እንደው ቸርቹ ውስጥ የሚሰብከው እቺ ዩቲዩብ ላይ ግን ወተቀጥቀጥልኝ ነው ባለም እነ ምናምን ምናምን እነ ውበት ምናምን ምናምን እነ ቱቲቲ ምናምን ይለቁልሃል ይሄን ገንዘብ ተሳደባለህ ያኛውም እንደዛ ይሳደባል ያ ደቡብ አፍሪካም ያለው እንደዛ ይሳደባል ተሳደባላችሁ ዘዚ አንቺ ምን ላይ አተነፍሷትም አተነፍሳትማ አሉልሃ ስትወጣ እዛ ተሳደባለህ ሰው ሀገር ሆነ እዚ ህዝብ ይባላል ህዝብ ይቅርታ እንግዲህ ኔትወርክ ያው እንዳልኳችሁ ነው አሁን እየተቀምኩ ያለሁት በጣም እየረበሸኝ ነው ስለዚህ ያንን ነው እያልኩ ያለሁት ከዛ በተረፈ ግን ቀለም ወርቅ አተንፍሶ አቅም ካለው ስለ ታቦት መረዳት ካለበት እኔ መድረክ ላይ መጥቶ ከአንድ ኦርቶዶክስ አስተማሪ ጋር መነጋገር ይችላል እውነቴን ነው መነጋገር ማለት ብሽሽቁ ምን ይሰራል ክርስቶስን አውቅ ያለው እኮ ካልክ ከነሱ ሻላለው ካልክ ትራራላችሁ ይገባል ስለሆነቱ ግን እንዳልተሻልክ የሚያሳይ ነው እዛ እናንተ የቤት መቤቶች እዛ ዲያስፖራዎች ኦርቶዶክስ ተሰደብ አክስትሽ የተሰደበች እስኪመስልሽ ድረስ ያቺ አክስቴን ለክልኳን ነገርም ነው እንትይ ማፈሪያዎች ናቸው ወንጌል ማጣቁ ናቸው እንደ ለማዳቹ ኛን ስደቡ ስለዚህ ነው እንግዲህ ዛሬ መርሃ ግብሬ ነው ነገ እንግዲህ እህታችን ዘርፌ ዘማሪ ዘርፌ በመታደርገው መርሃ ግብር እንምንችል ሰዎች እኔም እንግዲህ ጌታ ከረዳኝ ይገኛለሁ ይያለው እንዳልኳችሁ ፕሮግራሟ ይዘቱን ቀድም እንደተናገርኩት ነው ከነዚህ ከ ተሳዳቢዎቹ ዘንዳ የለችም እውነት ለመናገር በታሪክ ነው የምነግራችሁ በኦርቶዶክስ ቤተክርስቲያን ላይ ኢትዮጵያ ውስጥ ሆኖ አይቀልዱም እነዚህ ሰዎች ከሀገር ወጥተናል አንያዝም ብለው ነው የሚሳደቡት ስለዚህ
ይሄ አሁን ከፍ ያለው ቱፋ የሚባለው ነው የሚሳደበው እዚህ እሱም የተመካበት ነገር አለ እንግዲህ እሱንም በሂደት እናያለን። ከዛ በተረፈ እውነተኛ የበሰለ ሰው ቤተክርስቲያንን የሚወድ ክርስቶስን የሚያከብር ሰው በፍቅር ይነጋገራል። ከዚህ ኮሚኒቲ ስር ማስቀምጥላችሁን ከቀሲስ ሶሎሞን ጋር ያደረኩትን ፕሮግራም ሁላችሁም እንድትመለከቱ በጌታ ፍቅር ጋብዛለሁ። እንዲሁም ደግሞ ቀብ ለሞልቃ ተንፍሱ እዛ ሀገሩ የሰበከው ስብከትም እንድትታዘቡ አንዳንዶቻችሁ እንድትታዘቡ እናንተ ያልገባችሁ ዝም ብላችሁ በጨፈን የምትከተሉ ለምን ይህን ስብከት እዛ ጉባኤ አልሰበከም ብላችሁ እንዳታስቡ። ላይፍ ተላልፎ በነገራችን ላይ እንድትታዘቡ እሱንም አብሬ ልካለሁ። እንግዲህ ካላጠፋው ቀለሞርካ ተንፍሱ ያን ነገር አደርጋለሁ። ከልቤ ነው የማከብራችሁ። ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ፣ ላይክ አድርጉ። እንዳልኳችሁ ነው፣ ሳፖርት የምታደርጉ ሰዎች ሳፖርት አድርጉን። ገንዘብ ያስፈልገናል እዳችንን ለመክፈያ እንጀራ። እግዚአብሔር ይመስገን እንጀራና ውሃ እግዚአብሔር ይባርካት። ማሚ ተብላ መንግስት አጠጣናለች ማለት የቤት ክራይ ያለን በቃ ባጭሩ። ስለዚህ እርዱን ነው እያልናችሁ ያለው። የቻላችሁትን ብትረዱን። ምናልባት ሰሞኑንም ክፍያ ትላንት ዛሬ መክፈል ነበረብን፣ ቅዳሜ አልያዎች ሳፖርት የምታደርጉ እንዳልኳቸው ወደ 142,000 ብር እዳ አለብኝ። ያንን ከጨረስኩ በኋላ እንግዲህ በካሜራ ክራይ እያደረግኩኝ ከአባቶች ከስላሴ አማኝ እያመጣውኝ እንወያያለን፣ እንነጋገራለን በፍቅር። አንዳንድ የሐዋርያ ቸርች ሰዎችም ዛሬ ያናግረውኛል። እነሱንም ሌሎቹንም እየጨመርን ሙስሊም ወንድሞቻችን እየጨመርን ደግሞ በቢሮ ደረጃ በካሜራ እየተከራየ እናደርጋለን። ግን ይሄ ዕዳ መክፈል አለብን። ለዛ ነው ገንዘብ የምለምናችሁ እንጂ አምላክ እግዚአብሔር ፊቶኝ የምነግራችሁ ማንም መጥቶ ማየት እናንተ ማድረግ ይችላል፣ ዕዳ ስላለብን ነው። እና ያ ነው። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ይህንን መርሃ ግብር ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ሼር አድርጉ፣ ላይክ አድርጉ። ሳፖርት የምታደርጉ ሳፖርት አድርጉ። ስንለምናችሁ አናፍርም። በእርግጠኝነት የምነግራችሁ እርዱኝ ስላችሁ አላፍርም። ዘይት ሸጬ ጨርቅ ሸጬ ሌላ ነገር ሆኛል፣ እውነት እናገራለሁ። ስለዚህ ንጹህ ነኝ ምናምን አይባልም እና ያ ነው። ምናልባት ያው በዩቲዩብ የምትረዱን ሰዎች እዚህ ሱፐር ቻት ሱፐር ስቲከር ያው በወሩ ይደርሰናል፣ እግዚአብሔር ይመስገን። ፕላን እናደርግበታለን ለእዳችንም ለምንም። ግን ፐርሰናሊ ፓስተር ቢኒ ልረዳ ፈልጋለሁ የምትሉ ሰዎች ቴንኪዩ፣ እሺ፣ ቴንኪዩ፣ አመሰግናለሁ። ክሊሲክ ኮል በጣም አመሰግናለሁ። ስለዚህ የባንክ ቁጥሬ የብርሃን ባንክ እና የንግድ ባንክ አለ። አምላኬ እግዚአብሔር ፍቶኝ ነው የምነግራችሁ፣ በግልጽ ነው የምናገረው። በቃ ግዴታ ዛሬ መክፈል የነበረብን ግንቦት 20 ስለሆነ ነው የተረፍነው እና መክፈል አለብን። እንዳልኳችሁ ወደ 20 ምናምን ሺህ ብር ዛሬ መክፈል ነበረብን። በጌታ ፍቶኝ የምነግራችሁ በአጠቃላይ ወደ 142 ሺህ ብር አካባቢ ሄድ አለብን። እኔው ጌታ እንዳሳሰባችሁ እርዱን፣ ደግፉን። ሌላ ምንም ነገር የለንም። ከነቀለም ወርቅ ጋር ግጭት የለንም። ወንጌል እንዲህ አይደለም። እነሱ አሁን ቴዎሎጂ ስላልተማሩ ነው እንዲህ የሚሳደቡት። በነገራችን ላይ ቴዎሎጂ ስላልተማሩ ነው በድፍረት የምነግራችሁ ማለት ነው። ኦርቶዶክስ ሆነው ደግሞ የሚሳደቡትንም እንደዚሁ እንናገራለን። እውነቴን ነው የምነግራችሁ። እኔ ለብዙዎች እናገራለሁ እየደወልኩ አይጠቅመንም ብዬ። ስለዚህ በወንጌል አማኙ ዘንድ ደግሞ ኦርቶዶክስ ሆነው የሚናገሩ ሰዎች አሁን አንዳንድ ጊዜ የነዘበነን ቪዲዮ እያመጣ ኤርሚያስ የሚያሳያቸው የድሮ ቪዲዮዎች ናቸው። የነ ዘላለምን የሚያመጣው የድሮ ቪዲዮ ነው። በነገራችን ላይ ከመምህር ምረታብ ጋር በግል ተነጋግረናል፣ ከሌሎችም ጋር ማለት ነው። ምናልባት አሁን እጠብቃለሁ ከዚች ልጅ ጋር የሚያደርገውን ዳያሎግ እጠብቃለሁ። ባይሆን ደስ ይለኛል፣ ከዚች ልጅ ጋር የሚያደርገው ፕሮግራም እንደ አንድ አገልጋይ ባይሆን ደስ ይለኛል። ለምን አውቃለሁ፣ ከዚህ በፊት ወደ ወንጌል አማኙ እየሄዱ ኦርቶዶክስን የሰደቡ ሰዎች ነበሩ። ስለዚህ አሁን ልክ እኛም ደግሞ እድሉን አገኘን አይነት ሊሆን ይችላል። ያው ግን ደጋግሜ ለምረታብ ደውዬለታለሁ፣ አልመለሰልኝም። ለመምህር መስፍን ነግሬያለሁ፣ ባይሆን ደስ ይለናል። አንድ የሆነች የዘፈን መንፈስ ያልወጣላት ቦዘኔ ወደ ኦርቶዶክስ ተመለሰች ተብሎ ሌላ ነገር መደረግ የለበትም። እና እኔ ሌሎች በእውነት ነው የምነግራችሁ፣ ሌሎች መሄድ የምትፈልጉ እኛ ይኸው የእናንተ ሚኒ ቀሚስ ምናምን ብዙ ትውልድ እያሰናክልብን ነው። ዘፈናችሁ አሁን አይታችሁ ከሆነ መዝሙር ብላ የዘመረችው ነነነነነ የምትለው ራሱ አልወጣም ገና ዘፈኑ። ስለዚህ በስነ ስርዓት ትላንት እህቴ እንደምተናገርሽው ሱባኤ መግባት አለብን። ሱባኤ ገብታ በቃ
እንደዚህ አይነት ነገሮች ለግንኙነታችን ለስላሴ አማኞች ውይይትና ምናምን አንዳንዴ ችግር ስለሆኑ፣ ስለዚህ ይህንን እንግዲህ ለመምህር ምረታዊ እየደወልኩለት ነው፣ አላገኘሁትም። ይህን እናገራለሁ። መምህር ዘበነም ከዚህ በፊት ደውዬለታለሁ፣ እሱን ግን አላገኘሁትም። ቴንክ ዩ። እሱ ነው የሚያዋጠው። ቁጭ ብላ መማር አለባት። እርግጠኛ ሆኜ ግን አልትማርም። ምረግራቸው እሷ ልትፈምስ ነው። ያ እኛ ጋር መጽሐፍ ቅዱስ እንደሚበሉ አይነት ጎረምሳ ለመፈመስ ነው። እውነን ለመናገር ክርስትናም ገብቷት አይደለም። ኦርቶዶክስ ቸርችም ኦርቶዶክስ ገብቷት አይደለችም የተመለሰችው እና ስለዚህ ነገ እህታችን ዘርፌ ጋር ምናልባት ጌታ ቢረዳን እዛ ሄደን እግዚአብሔር እናመልካለን። እንዳልኳችሁ አላማይም በግልጽ ነግሬያችኋለሁ። ከቤተሰቦቿ ጋር ተወያይቻለሁ በፍቅር በውሸት ምንም እንትን የምለነው ነገር የለም። የጌታ ሰላም ይብዛላችሁ። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። የስላሴ አማኞች እንንቃ። ምናልባት እኛ ነገር እናልፋለን፣ ነገር ግን ለሀገራችን በህዝባችን መካከል ስፔሻሊ ክርስቶስ ወንጌል እንደ ሞሮኮ እና ደጋግሜ እንደምናገረው እንደ አልጄሪያ እጣ ፈንታ እንዳይሆንብን እንንቃ መልክቴ ነው፣ እንንቃ መልክቴ ነው። ስለዚህ ዛሬ እስከ ነገ ድረስ አራት ክሊፕ፣ ትላንትና የሐዋርያት ስራ መጽሐፍን አንብቡ ብያለሁ፣ ያልጨረሳችሁ ጨርሱ። የያዕቆብን መጽሐፍ ደግሞ ዛሬ አንብቡ ብዬ ለሁላችሁ መልክቴ ነው አስተላልፋለሁ። በኦዲዮ ስሙ አውርዳችሁ ከፈለጋችሁ። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። አሁን ሼር ያስፈልጋል፣ እንጸልይ ስለሆነ ማለት ነው። አጭር ጸሎት እንጸልያለን። ረጅም ሰዓት ነው ዛሬ ወሰድ ነው ኤልሻ ማላችን ገብቶ እንደገና ደግሞ እንግዲህ ያው እንግዲህ ብዙ ሰው ይገባል ይወጣል። የሚችል ሙሉን ያዳምጣል፣ የማይችል ደግሞ የቻለውን ይሰማል። ዞሮ ዞሮ እንዳልኳችሁ ለምንም አይደለም፣ ሀሳቢን ማውራት ስላለብኝ ነው። ምናልባት አንድ ቀን ትውልድ በዚህ እውነት ውስጥ ሊረዳኝ ይችላል ብዬ ተስፋ አደርጋለሁ። ለምን አትረዱኝም ብዬ ማንንም ልጆቼን ሚስቴን እንኳን አላስብም። እና እኔ ምን ያህል እግዚአብሔርን ፈርቼ እንደምገባ እንደምወጣ የቀረበኝ ያቀኛልና ትውልድ እንዲረዳኝ ነው። የስላሴ አማኞች እንንቃ መልክቴ ነው። ደግ ንጉስ እናመሰግናለን፣ ባርካለን፣ ስምህን ከፍ ከፍ እናደርጋለን። ዛሬም በተነጋገርነው ንግግር የአንተ መልካምነት በህይወታችን ላይ እንዲነግስ እንድትረዳን እግዚአብሔር አባባት ሆይ በእውነት እንድታግዘን እንጸልያለን። አሁንም የትውልድ አይኑ እንዲበራ የልቡናቸው አይኖች ሲበሩ እንደሚል ቃል ልባቸው እንዲበራ ልቡናቸው እንዲበራ ለእያንዳንዱ ትውልድ እጸልያለሁ። ደግሞም በፍጹም ትትና እግዚአብሔር አባባቶ ስለ ምድራችን እንማልዳለን፣ እንጨዋለን፣ እንጸለያለን። የኢትዮጵያን ነገር ለታመኑ እጆች አደራ አሳልፈን እንሰጣለን። የሰሜኑን ጦርነት በቃ እንድትለን እንጸለያለን። በቃ በለን እግዚአብሔር ሆይ፣ እራራለን እግዚአብሔር ሆይ፣ ምሕረት ከአንተ ዘንድ ይምጣለን። እግዚአብሔር ሆይ በዚህ ሰዓት በሆስፒታል በተለያየ ችግር ውስጥ በመኪና በተለያየ አደጋ ውስጥ አንተን በሚፈልጉ ትዳራቸው ተናግቶ በዚህ ሰዓት እግዚአብሔር ምናልባት አንተን ለሚፈልጉ ትውልዶች በዚህ ሰዓት በጨነቀኝ ጊዜ ወደ እግዚአብሔር ጮክ እንዳለ ባሪያ እንድትራራላቸው ሰምተ እንድትመልስላቸው የሰላም አምላክ ጣልቃ እንድትገባላቸው ፈውስ ለሚፈልጉ ፈውስ እንድትሰጣቸው በፍጹም ትህትና እንጸልያለን። የኮቪድን በሽታ ከምድራችን ላይ ንቀልልን። እግዚአብሔር ሆይ ነቅተን ወደ ሀሳብ ወደ ቃለ እውነት እንድንመጣ እድል ስጠን፣ ማስተዋል አብዛልን። እግዚአብሔር ሆይ በእውነት እግዚአብሔር መንፈስ ቅዱስ የሰው ልብ ማየት የምትችል አንተ ነህና ሁሉ መንገዱን ያቀና ዘንድ ያይ ዘንድ ያስተካክል ዘንዳ ማስተዋል እንድታበዛ እንጸልያለን። ስለነበረን ጊዜ ተባረክ። ሁሉ ለስም ክብር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። እግዚአብሔር የተባረከ ይሁን። ከልቤ ነው ማከብራችሁ። አምላክ እግዚአብሔር በረከትን እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ። ዘዳግም ምዕራፍ 16 ቁጥር 17 እንደ ቻላችሁ ሳፖርት አድርጉን። ኃይልሻ ቴንኪዩ፣ ኃይል ዮሴፍ፣ ዳግ፣ ዳንኤል ቴንኪዩ። ከልቤ ነው የምናመሰግነው። እግዚአብሔር ይባርካችሁ። ከልቤ ነው የምወዳችሁ። ምናልባት ነገ ጌታ ቢፈቅድና ብንኖር እንግዳ ይኖረኛል ብዬ ተስፋ አድርጋለሁ። ስለዚህ ያንን አደርጋለሁ። ከፌርም እንግዲህ ከፍ ያለው ቱፋን ሲቀረብ ብየዋለሁ። እንግዲህ እዚህ ኢትዮጵያ ሆኖ የሚሳደበው አንዱ እሱ ስለሆነ በደንብ ቻሌንጅን እንዳደርጋለን ብዬ ነው። ግን ያው እሱ አልፈለገም። ግን እንሞክራለን እንሞክራለን። ካልሆነ ደግሞ እናስታግሰዋለን። በጣም ተባረኩልኝ። ከልቤ ነው የምወዳችሁ። ሻሎም። እግዚአብሔር ሆይ እንዴት ደነ
ነፍሳችን ረካች በጉብኝት ጥያቄያችን ተመለሰልን። ስም ይባረክ ከፍ በልልን። አማኑኤል ሆይ እንዴት ድንቅ ነህ! ነፍሳችን ረካች በጉብኝት ጥያቄያችን ተመለሰልን። ስም ይባረክ ከፍ በልልን። ካቻምናምናም ካምናም ዘንድሮ ያንተ ቸርነት ስንቱ ተነግሮ ስንቱን ጨለማ